ዝም ዝም አላችሁ እሳ ተናገሩ አላማ ነው እ ተናገሩ ስለም እየጠበቅን ነው። አንዴ ኦኬ ሌትስ ጌት ስታርትድ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው እኔ አወል ቃሲም አሎነኝ። ኢትዮጵያ ብዙሃነትን ማዕከል ያደረገ ህብረ ብሔራዊ የፌዴራል ስርዓት መገንባት ከጀመረች ኦልሞስት 3 አስርት ዓመታት ሊሆኑ እየተቃረቡ ነው። የፌዴራዊ ስርዓት የግንባታው ሂደት ግን ከመጀመሪያው ችግር ገጥሞት ነበረ። ችግሮቹ ዘርፈ ብዙ ናቸው። ከነዚህ ውስጥ ኮንቨርሴሽንስ ኢን አይዲያስ 2 መሰረታዊ የምንላቸውን ችግሮች በሁለት ክፍል አድርገን እናያለን። የመጀመሪያው ችግር ከመጀመሪያው ጀምሮ ፕሮጀክቱ ችግር አለበት። ከዚህም ውስጥ የጎሳ ፖለቲካ ላይ ተመሰረተ ይላሉ። ይህንን የመልቲናሽናል ወይም ደግሞ የህብረ ብሔር አካሄድ ማለት ነው። ያ አካሄድ ኢትዮጵያ በዛ ጊዜ በነበረባት ፖለቲካዊ ችግር ያን ጊዜ የነበሩ ነባራዊ የሚባሉ ሁኔታዎች ለነዛ ነባራዊ ሁኔታዎች ምክንያት ተብሎ የሚቀርቡት የታሪካዊ ክስተቶች በጊዜው ከነበሩ የትግል አካሄዶች ወይም አጋጣሚዎች ነጥረው የወጡ የፖለቲካ ጥያቄዎችን ለመመለስ አግባብነት ያለው ፕሮጀክት አልነበረም ብሎ የሚከራከሩ አሉ። ይሄ ክርክር የተለያዩ ናሽናል አስፒሬሽንስ ያላቸው እንደዚሁም ደግሞ ይሄ ናሽናል አስፒሬሽን በተለያየ ብሔርተኝነት ኢንፎርም የሚደረግ ክርክር ነው። ስለዚህ ዛሬ በጥልቀት የምናየው ይህንን ነው። በሁለተኛ ደረጃ ይህን የሀገር ግንባታን በተወሰነ ደረጃ ኢምፓክት አድርጓል ከሚባሉ ችግሮች ውስጥ በሚቀጥለው ፕሮግራም መዳሰስ የምንሞክረው ከህገ መንግስቱ አረቃቀቅና አጸዳደቅ ጀምሮ የነበሩ የዲሞክራሲያዊ ወይም ደግሞ ፉል ፓርቲሲፔሽን ሙሉ ተሳትፎ ፕሮግራሙ አካሄዱ ላይ አለመኖሩን ተያይዞ ካለመኖሩ ጋር ተያይዞ በፓርቲ ደረጃ የሚሆን በህገ መንግስቱ ዲዛይን ላይ የሚነሱ ብዙ ችግሮች አሉ። ያንን የሚመለከት ሌላ ፕሮግራም ይዘን እንቀርባለን። ለዛሬ ግን የምንመለከተው በመጀመሪያ ጊዜ የገለጽኩት ህብረ ብሔራዊ የፌዴራል ስርዓት ኢትዮጵያ ውስጥ በ1991 ለነበረው ችግር አግባብነት የነበረው አካሄድ አይደለም የሚል ክርክር የሚያነሱ ከዚህ ጋር በተያያዘ የተለያዩ ናሽናል አስፒሬሽንስ የተለያዩ እነዚህን አስፒሬሽኖች ደግሞ ኢንፎርም የሚያደርጉ የተለያዩ ብሔርተኝነቶች ኮንቴንዲንግ ናሽናሊዝምስ የምንላቸው ፎርሞች አሉ፣ ኃይሎች አሉ። እነዚህ በምን አይነት መልኩ የኔሽን ቢልዲንግ ወይም ደግሞ የፌዴራሊዝምን ቢልድ የማድረጉን ፕሮጀክት ኢምፓክት አድርገዋል የሚለው ነገር ላይ ነው የምንወያየው ማለት ነው። እዚህ ላይ ለመወያየት 3 እንግዶችን ጋብዣለሁ። እነዚህ እንግዶች እነዚህ ጉዳዮች ላይ ኤክስፐርቲዝ ያላቸው በተለያየ ጊዜ የተለያየ ስራ ይሰሩ ናቸው። እንግዶቼ ከኒውዮርክ ዶክተር ሽመልስ ቦንሳ። ዶክተር ሽመልስ ከዚህ በፊት የአዲስ አበባ ዩኒቨርሲቲ የህግ ዲፓርትመንት ውስጥ መምህር ነበሩ። አሁን በኒውዮርክ ስቶኒ ብሩክ ዩኒቨርሲቲ የረዳት ፕሮፌሰር ሆኖ ያገለግላሉ። ከናሽናሊዝም ጋር የተያዘ ከኔሽን ጋር የተያዘ ብዙ ሪሰርች ስራ ሰርተዋል፣ መጽሐፍ ጽፈዋል፣ አርቲክሎች አሳትመዋል። በመቀጠል ከቶሮንቶ አቶ ሰሚር ዩሱፍ። ሰሚር ዩሱፍ ከዚህ በፊት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ዲፓርትመንት ውስጥ መምህር ነበሩ። በአሁኑ ጊዜ በቶሮንቶ ዩኒቨርሲቲ የፒኤችዲ ዲግሪ እጩ ናቸው። አቶ ሰሚር የተለያዩ ጽሁፎችን ኢትዮጵያ ታሪክ ላይ፣ ኢትዮጵያ ውስጥ የሚንጸባረቁ የተለያዩ ብሔርተኝነቶች ላይ ጽፏል። በአሁኑ ጊዜም ተመሳሳይ ጉዳይ ላይ ሪሰርች እየሰሩ ነው። ቶሮንቶ ዩኒቨርሲቲ ውስጥ በአስተማሪነት ያገለግላሉ። በሶስተኛ ደረጃ
ዶክተር ሙሐመድ ዶክተር ሐሰን ሁሴን ከሚኒሶታ ዶክተር ሐሰን ሁሴን በሚኒሶታ የሴንት ሜሪስ ዩኒቨርሲቲ ረዳት ፕሮፌሰር ናቸው። በኦሮሞ ትግል ውስጥ በተለያየ ጊዜ የተለያየ ተሳትፎ ነበራቸው። ጸሐፊ ናቸው፣ አክቲቪስትም ናቸው። ሶስታችሁንም በኮንቨርሴሽንስ ኢን አይዲያስ ስም እጅግ በጣም ላመሰግናችሁ ፈልጋለሁ። እስቲ ወደ ኋላ ልመልሳችሁ ፈልጋለሁ። ከጊዜ አንጻር እንዳልኩት እንግዲህ የምንወያየው ዛሬ የተለያዩ መገለጫ ያላቸው ብሔርተኝነቶች አብዛኛውን ኢትዮጵያ ውስጥ የምናየውን የፖለቲካ ፎርም ዲተርሚን ያደርጋሉ፣ ኢንፎርም ያደርጋሉ፣ ዲተርሚን ያደርጋሉ። 1991 ላይ ይህ አሁን ያለው ህገ መንግስታዊ መዋቅር ሲቀረጽ ሲታሰብ በዛ ጊዜ የነበረው ፎርምስ ኦፍ ናሽናሊዝምስ በምን አይነት መልኩ ነው ይሄንን የኔሽን ስቴትስ ቢልዲንግ ፕሮጀክት በምን አይነት መልኩ ነው ኢንፎርም ያደረገው? ምን ያህል ጫና ነበረው ናሽናሊዝም በዛ ጊዜ 1991 ላይ በነበሩት ነባራዊ ሁኔታዎች አንፃር ምን ያህል ነበረ ኢንፍሉዌንሱ? ሽመልስ ካንተ ልጀምር። እሺ፣ አመሰግናለሁ በዚህ እድል እዚህ ላይ መሳተፍ እንደምችል በጣም አመሰግናለሁ። እንግዲህ በዘጠናዎቹ ፈረንጅ አቆጣጠር ድምፅ ትንሽ አይሰማም። ኦኬ። የ1990ዎቹ ዓመተ ምህረት መጀመሪያ አካባቢ ላይ የኢትዮጵያ ፖለቲካ መሰረታዊ በሆነ መንገድ ትልቅ ለውጥ ያሳየና በዛን ጊዜ የነበረው የመንግስት ለውጥ እና የስርዓት ለውጥ የመጣባቸው ምክንያቶች ሰፋፊ ረጅም ታሪክ ያላቸው ናቸውና እነኛ ሲንከባለሉ የመጡ ችግሮች አድሬስ ለማድረግ አንድ የተደረገ ሙከራ ነው በ90ዎቹ መጀመሪያ ላይ የተሰራው ስራ እና ይሄ አሁን ሰዓት ተግባራዊ የሆነ ያለው ፌደራሊዝም ከነ ችግሮቹ ማለት ነው መፍትሄ እንዲሆን እንግዲህ የተደረገበት ምክንያት ረጅም ጊዜ በተለይ ደግሞ በተማሪዎቹ እንቅስቃሴ ጊዜ የነሱ ከነበሩት አንደኛው ጥያቄ እንግዲህ የተማሪዎቹን እንቅስቃሴ አይ ቲንክ ዋና መሰረት አድርገን እንሰደው መጀመሪያ አይደለም፣ በርግጥ የችግሮቹ መጀመሪያ በዛ ዘመን አይደለም፣ ግን ችግሮቹን አርቲክሌት ማድረግ የተጀመረበት መወያየት እና መፍትሄ አቅጣጫ መጠቆም የተጀመረበት አካባቢ ነው። ያኔ በ1960ዎቹ አካባቢ በአዲስ አበባ ዩኒቨርሲቲ ውስጥ በነበሩ ተማሪዎች ይደረግ የነበረው ውይይት ያጠነጥን የነበረበት አንደኛው ይሄ የመደብ ትግል በሚለው ላይ ነው። ሁለተኛው እንግዲህ የብሔር ጥቆና በሚለው ላይ ነው። እና በነኚህ ኃይሎች የተደራጁ ሀሳቦች ነበሩ እንግዲህ ዋናው መታገያ የነበረው ኢትዮጵያ ውስጥ ከ1960ዎቹ ጀምሮ ዋና ቁልፍ ነገሮች፣ አንደኛው የመደብ፣ ሁለተኛ ደግሞ የብሔር ጥቆና የሚለው እና ደርግ ወይም ደግሞ በ75 እንደ ፈረንጆቹ አቆጣጠር ስልጣን ላይ ወጣው የመደብን ትግል አስቀድሞ በማየት የመደብ ትግል ነው ዋናው መታገያው በማለት እንደ መፍትሄ አድርጎ ያስቀመጠው ፍርአቱን በማፈስ የሶሻሊዝምን ፍልስፍና በመከተል የመደብን ጭቆና አስቀርቻለሁ የሚል ነበር። የሁለተኛው ዋናው የትግሉ የሚዋቀርበት ሀሳብ የነበረው የብሔር ጭቆና በተወሰነ ደረጃ አድሬስ ለማድረግ ሞክሮ ነበረ። ይሄ የብሔር ብሔረሰቦች ከፍቶ በተወሰኑ ቋንቋዎች ደግሞ ለማስተማር ተሞክሮም ነበረ። እነኚህ ግን በቂ መፍትሄዎች ስላልነበሩ ዋናውን መሰረታዊ የሆነውን ጥያቄ አድሬስ ስለማያደርግ ችግሩ እየተንከባለለ መጡ። ዘጠናዎቹ መጀመሪያ ላይ ወደ መጣው የመንግስት ለውጥ ለመድረስ ችለናል እና እነኚህ ትልቅ ሁለቱ ይሄ ክላስ እና ናሽናል ኦፕሬሽን የሚሉት ሁለቱ የመታገያ
ሐሳቦች ቆልፍ ነበሩ ብዬ አስባለሁ። በዛ ዙሪያም ደግሞ የተለያዩ የብሔረተኝነት ወይም የናሽናሊዝም የምንለው እንቅስቃሴ ነበረ። እንደምናውቀው የፓን ኢትዮጵያን የሚባለው ናሽናሊዝም አለ፣ ህብረ ብሔራዊ ኢትዮጵያ ብሔረተኝነት የሚባለው አለ። እሱ ራሱ አንድ አይደለም፣ ምክንያቱም በውስጡ ራሱ ብዙ ክፍልፋዮች አሉበት። የኢትዮጵያ ብሔረተኝነት ህብረ ብሔራዊ ናሽናሊዝም የምንለው ራሱ በውስጡ ብዙ ዲቪዥንስ ወይም ክፍፍል ስላለ ብዙ ጊዜ አይነገርለትም። እንደገና ደግሞ ኤትኒክ ናሽናሊዝም በምንለው በብሔር ደረጃ በተዋቀረው ናሽናሊዝም ዙሪያ ራሱ አንድ አይደለም፣ ብዙ ክፍልፋዮች አሉ፣ የተለያዩ ሀሳቦች አሉ። ስለዚህ እነኚህ ነገሮች ናቸው እንግዲህ የተሰበሰቡ መጥቶ በዘጠናዎቹ ላይ ፌዴራሊዝም ወደሚባለው ሀሳብ እንዲመጣ ያደረገው። ለመጠሪያ እንግዲህ በዚህ ልለፍ ነው። እስቲ ወደ ሁለቱ እንግዶች ይመጣሉ። አንድ ነገር ክላሪፋይ ለማድረግ አሁን ዲስክራይብ ያደረግካቸው ነበሩ ያልካቸው ችግሮች ነበሩ እና ከነዛ ችግሮች አንጻር ፕራክቲሱን እንተው እና እንደ ሀሳብ እንደ መልስ ህብረ ብሔራዊ የፌዴራል ስርዓት አግባብነት የነበረው መልስ ነው ትላለ? ያን ጊዜ ለነበረው ችግር ፕራክቲሱ ምናምን ተወው፣ እሱ ላይ ይመጣል። ፕራክቲሱን አናውራው እና እንደ ሀሳብ ደረጃ የመልቲናሽናል ፌዴራሊዝም ወይም ህብረ ብሔራዊ ናሽናሊዝም እንደ መፍትሄ ታየዋለህ ነው የምትለኝ። እና ራሱ እንደ ሀሳብ የራሱ የሆኑ ፕሮብለሞች አሉት። ለምሳሌ የመልቲካልቸራል ወይም ህብረ ብሔራዊ ናሽናሊዝም አንደኛው አሰምሽን የተዋቀረበት አንደኛው ሀሳብ ምንድን ነው? ይሄ ማንነትን ወይም አይደንቲቲ የምንለውን ነገር የቀረጸበት መንገድ ውስን ነው ብዬ አስባለሁ። ምክንያቱም ማንነት እንግዲህ በተለያየ መንገድ ይተረጎማል። አንደኛው ለምሳሌ በናሽናሊዝም ቲዮሪዎች ውስጥ ፕራይሞርዲያል የምንለው አለ አይደለም? ደምን፣ ቋንቋን መሰረት አድርጎ ዲፋይን የሚደረግ የሚገለጽ የሚታይ ማንነት አለ። ከዛ ውጭ ደግሞ ይሄ ኮንስትራክቲቪስት የምንለው ወይም ኢንቨንት የምናደርገው በተለያየ ታሪክ አጋጣሚዎች ሁሉ የምንፈጥረው ማንነትም አለ። የኮንስትራክቲቪስት የሆነ አይደንቲቲ አለ፣ ኢንስትሩመንታልም የሆነ አለ። እና የተለያዩ የአይደንቲቲ ዴፊኒሽንስ ትርጉሞች ነበሩ እና ከዛ ውስጥ እንግዲህ የህብረ ብሔራዊ ፌዴራሊዝም ያደረገው ምንድን ነው? አንዱን አግኖ ነው ያወጣው። በተለይ ይሄ የፕራይሞርዲያል የሚባለውን ዴፊኒሽን አግኖ በማውጣት ቋንቋንና ደምን ከፍ በማድረግ የተለየ ትርጉም በመስጠት ፖለቲካል ወይም ፖለቲሳይዝ ያደረገው እና በዛ ላይ ነው ያን ኤትኒክ ፌዴራሊዝምን የሚያዋቅረው። ስለዚህ ያ ዴፊኒሽን የፕራይሞርዲያል የሚባለው ዴፊኒሽን ፕሮብለማቲክ ነው። ምክንያቱም አንድ ኤትኒሲቲ ብዙ ጊዜ ከዛም በላይ ነው ብዬ ነው የማስበው። ፕራይሞርዲያል ብቻም አይደለም፣ ምክንያቱም ፊክስድ የሆነ ነገርም አይደለም። ሞባይልም ነው፣ ይንቀሳቀሳል፣ ይለወጣል። እኛም መንቀሳቀስን መለዋወጦችን ኢንቮልቭ ማድረግን የማይቀበል ነው። ይሄ ፊክስ ያደርገዋል። እንመለሳለን ወደ እነዚህ ነጥቦች ከሁለቱ እንግዶች ልስማ። ቶሮንቶ ሰሚር፣ እስቲ ወደ አንተ ልምጣ። በጊዜው ከነበሩት ነባራዊ ሁኔታዎች አንጻር እንደዚሁም እነዛን ነባራዊ ሁኔታዎች ኢንፎርም የሚያደርጉ ሂስቶሪካል የሆኑ ኮንቴክስቶች አሉ። ከዛ ሂስቶሪካል ኮንቴክስት ከነበረው ትግል ነጥሮ የወጡ የፖለቲካ ጥያቄዎች ነበሩ። ለነዛ ጥያቄዎች አፕሮፕሪየት ትክክለኛ የሆነ መልስ ነበር ወይ ወይም የተሻለው አማራጭ ነበረ ወይ? ኦኬ፣ አመሰግናለሁኝ ወል። በጣም ወሳኝ ጥያቄ ነው። አይ ቲንክ ያሳለፍነውን 26 ዓመት ወደኋላ መለስ ብለን እንድንገመግም የሚረዳ ጥያቄ ይመስለኛል። ይህንን ጥያቄ ለመመለስ አንድ ሰፋ ያለ ጥያቄ መጠየቅ የሚያስፈልግ ይመስለኛል። ያ ጥያቄ ምንድን ነው? እንደ ኢትዮጵያ ያሉ ህብረ ብሔር ያላቸው በርካታ ዘውጎች ወይም የዘውግ ብሔርተኝነት ኤትኒክ ናሽናሊዝም
የሚስተናገድባቸው ሀገሮች በምን መንገድ ማኔጅ ማድረግ ሞክረዋል? በብሔርነታቸውን ዳይቨርሲቲያቸውን ማኔጅ ለማድረግ የተከተሏቸው ህገ መንግስታዊ ዲዛይኖች ምን ይመስላሉ ብሎ መጠየቅ የሚያስፈልግ ይመስለኛል። ከነዛ አማራጮች ውስጥ አንደኛው ስለሆነ ማለት ነው ፌደራሊዝም። የብሔር ብዙሃነት ያለባቸው ሀገሮች የተለያየ አይነት አማራጭ አላቸው ህገ መንግስታዊ አቀራረጽ ላይ። የፖለቲካል ሳይንስ ሊትሬቸሩ ብዙ አማራጮችን ያስቀምጣል። ጠቅላላ ሲደረጉ በሊትሬቸር ውስጥ ኢንቴግሬሽኒስት እና አኮሞዴሽኒስት ፖሊሲዎች ይባላሉ። በአማርኛ ለመተርጎም ኢንቴግሬሽኒስት አዋሃጅ ፖሊሲ ልንላቸው እንችላለን። አኮሞዴሽኒስት የሚለውን አካታች ፖሊሲዎች ብለን ልንተርጉማቸው እንችላለን። ባጭሩ ለመግለጽ አዋሃጅ ስትራቴጂዎች ማለት የአንድን ሀገር ሉዓላዊነት፣ አንድነት፣ ወጥነት ለማስተበቅ የሚደረጉ ወይም ደግሞ የሚካሄዱ ፖሊሲዎች ናቸው። በውስጡ መከፋፈል እንዳይኖር፣ ውህደቱን እንደጠበቀ፣ ወጥነቱን እንደጠበቀ እንዲቀጥል የሚያስችሉ ስትራቴጂዎች ናቸው። አካታች ምንላቸው ወይም አኮሞዴሽኒስት ምንላቸው ስትራቴጂዎች በዛ ሀገር ውስጥ ያሉ ዳይቨርሲቲዎችን በተለይ ደግሞ የባህልና የቋንቋ እንዲሁም ደግሞ የዘውግ ብዙሃነቶችን ለማካተት ጥረት የሚያደርግ የፖሊሲ አይነት ነው። እያንዳንዱ የአዋሃጅ ወይም የአካታች ፖሊሲዎች ውስጥ በርካታ ሰብ አነስተኛ ፖሊሲዎች ሪኮመንድ ተደርገዋል በተለያዩ ስኮላሮች። ለምሳሌ ያህል አዋሃጅ ውስጥ ሪፐብሊክ አዋሃጅ የምንለው አለ። ሪፐብሊክ አዋሃጅ ማለት ጠንካራ የሆነ ፕሬዚደንት የሚኖርበት የማይከፋፈል አገር የሚፈጠርበት፣ ፌዴራሊዝምን የማይቀበል ምክንያቱም ይከፋፍላል፣ ይበታትናል ተብሎ ስለሚፈራ አህዳዊ ስርዓትን የሚያራምድ የፖሊሲ አይነት ነው። ለምሳሌ እንደ ፈረንሳይ ሀገር እንደ ቱርክ አይነት ባለፉት አመታት የተከተሏቸው ፖሊሲዎች የአዋሃጅ የሪፐብሊክ አዋሃጅ ወይም ሪፐብሊካን ኢንቴግሬሽኒስት ፖሊሲ የሚባለው ነው። ሁለተኛው የሊበራል አዋሃጅ ሊበራል ኢንቴግሬሽኒስት ፖሊሲ የሚባለው ነው። ሊበራል ኢንቴግሬሽኒስት ማለት ከሪፐብሊካዊ ጠንካራ የሆነ አገር ወይም ደግሞ ወጥነቱ ጠንካራ የሆነ አገር ከመፍጠር ይልቅ የሰዎች ግለሰብ ነፃነት ላይ ትኩረት እናደርግ፣ የሰዎች ግለሰብ ላይ መብታቸው ላይ ትኩረት ስናደርግ ራሱ ቀስ እያለ ወደ አንድነት እያመራን ይሄዳል የሚል አስተሳሰብ ነው። ለምሳሌ አሜሪካ ውስጥ ያለው አይነት ስትራክቸር ሊበራል ኢንቴግሬሽኒስት ፖሊሲ በመባል ይታወቃል። ይሄ አይነት ፖሊሲ ፌዴራሊዝምን ይቀበላል። ፌዴራሊዝም ሲቀበል ግን ህብረ ብሔራዊ ፌዴራሊዝምን ሳይሆን የሚቀበለው ብሔራዊ ናሽናል ፌዴሬሽን ነው የሚቀበለው። ለአድሚኒስትሬቲቭ ወይም ለአገዛዝ በሚያመች መንገድ ፌዴሬሽን ይዋቀራል። ነገር ግን በዘውግ ላይ የተመሰረተ በቋንቋ ላይ የተመሰረተ አይሆንም። ስለዚህ ባጭሩ የሊበራል አዋሃጅ ፖሊሲ የማንነት ፖለቲካን አይቀበልም፣ ነገር ግን ፌዴራሊዝምን ይቀበላል። ፓርላሜንታሪ ስርዓትን ይቀበላል፣ ፕሬዚደንሻልን ይቀበል ይችላል። ስለዚህ ከሪፑብሊክ አዋሃጅ ይልቅ ወይም ከዛ የበለጠ የግለሰቦች ነፃነት ላይ ትኩረት ይሰጣል ማለት ነው። እነዚህ ሁለት ፖሊሲዎች የአዋሃጅ ፖሊሲዎች ይባላሉ። በተቃራኒው የአካታች አኮሞዴሽኒስት የምንላቸው ስትራቴጂዎች ውስጥ እንደዚሁ በዋነኝነት ሁለት ስትራቴጂዎች ይጠቀሳሉ። አንደኛው ሴንትሪፔታሊዝም ይባላል። ለምሳሌ ናይጄሪያ አካባቢ ያሉ ሀገሮች፣ ፊጂ በተወሰነ መንገድ የተገበሯቸው ፖሊሲዎች ናቸው። ሴንትሪፔታሊዝም ማለት ዘውግን የሚያቀነቅኑ ብሔር ላይ የተመሰረቱ ድርጅቶች ወደ ስልጣን እንዲመጡ ይፈቅዳል። ነገር ግን ሲመጡ የዘውጋቸውን ጥቅም ብቻ ለማስከበር ብለው ሳይሆን ሰፋ ያለ የአገራቸውን ጥቅም ከግምት ውስጥ አስገብተው እንዲሰሩ የሚያስችል መዋቅራዊ መደላደል ይፈጥራል። ስትራክቸራል ኢንሴንቲቭ ይፈጥራል። ለምሳሌ ፕሬዚደንት ሲመረጥ ከሱ ክልል ብቻ ሳይሆን ከሌሎች ክልሎችም ይሁንታ እንዲያገኝ በማስቀመጥ በህግ መሰረት
ከሌሎች ቦታዎች ይሁንታይን ለማግኘት በሚያደርገው ጥረት ወደ ሞዴሬት ወደ መሐከል እንዲመጣ ያስገድደዋል ማለት ነው። ስለዚህ የአገርን ጥቅም ከግምት ውስጥ የሚያስገባ ስርዓት እንዲፈጠር ጥረት ያደርጋል። በስተመጨረሻ የአካታች ምንለው ውስጥ የሚካተተው ኮንሶሲሽናሊዝም የሚባለው ኮንሶሲሽናሊዝም የሚባለው ከሁሉም የበለጠ መሰረታዊ የሆነ ለውጥ እንዲመጣ የሚጥር ራዲካል ሶሉሽን የሚያመጣ ወደ ፕሮሞት የሚያደርግ የስትራቴጂ አይነት ነው። የአኮሞዴሽን ስትራቴጂ አይነት ይሄ በተለያዩ ሀገሮች ውስጥ ተሞክሯል። ለምሳሌ ኖርዘርን አየርላንድ ውስጥ፣ ቦዝኒያ ውስጥ፣ ሌባኖን ውስጥ የሚተገበረው አይነት ነው። በተለይ ከቀውስ ከትልቅ ቀውስ እና ከኮንፍሊክት የወጡ ሀገሮች ሬኮመንድ የሚደረግላቸው ስትራቴጂ አይነት ነው። ይሄ ስትራቴጂ የተለያዩ ብሔር ወይም የዘውግ አቀንቃኞችን በጋራ በማምጣት ህዝባቸውን የሚያስተዳድሩበት የራሳቸው ፌደራል ክልል በመመስረት ማንነት ላይ ስትሪክትሊ የተመሰረተ ፖለቲካ እንዲያራምዱ የሚገፋፋ ስትራቴጂ ነው። ፌዴሬሽኑ ይደግፋል። ፌዴሬሽኑ ግን እንደ ሊበራል አዋሃጅ ብሔራዊ ሳይሆን መልቲ ኤትኒክ ህብረ ብሔራዊ እንዲሆን ሪኮመንድ ያደርጋል። እነዚህ እንግዲህ አራት የተለያዩ ስትራቴጂዎች ናቸው። የሪፑብሊክ ኢንቴግሬሽኒስት አለ፣ ሊበራል ኢንቴግሬሽኒስት አለ በአንድ በኩል፣ በሌላ በኩል ሴንትሪፔታሊዝም አለ፣ ኮንሶሴሽናሊዝም አለ። እነዚህ አራት የተለያዩ ስትራቴጂዎች ስለ ፌዴራሊዝም ሲያወሩ የተለያየ አቋም ያላቸው። ቅድም እንዳየነው አንዳንዶቹ ፌዴራሊዝምን ከነጭራሹ አይቀበሉም፣ አገርን ያፈራርሳል፣ ያዳክማል አንድነትን ብለው ስለሚፈሩ። አንዳንዶቹ ፌዴራሊዝምን ይቀበላሉ፣ ነገር ግን ብሔራዊ ፌዴራሊዝም ወደ አንድነት የሚያመራ ፌዴራሊዝም መሆን አለበት ይላሉ። አንዳንዶቹ ፌዴራሊዝም መሆኑ ጥሩ ነው፣ ህብረ ብሔራዊም ቢሆን ችግር የለውም፣ ነገር ግን ስትሪክትሊ ብሔር ላይ የተመሰረተ ቋንቋ ላይ የተመሰረተ መሆን የለበትም ብለው ያምናሉ። የመጨረሻው ደግሞ ህብረ ብሔራዊ ስትሪክትሊ ሆኖ ቋንቋ ላይ ዘውግ ላይ የተመሰረተ መሆን አለበት ይላሉ። ፌዴራሊዝምን ብቻ በሚመለከት ወደ አራት አይነት የተለያዩ ትንተናዎች አሉ ማለት ነው። ኢትዮጵያ እንመለስና ወደ እነዚህ ነገሮች እንገባለን። ወደ ኢትዮጵያ እንመለስና ስለዚህ ኢትዮጵያ የተቀበለችው አይነት ስርዓት በ1991 መልቲናሽናል ፌዴሬሽን ስትቀበል የተሻለ አማራጭ ነበር ወይ የሚለውን ጥያቄ መመለስ በጣም ከባድ ነው። ከባድ የሚሆነው ለምንድን ነው? ለማን ነው የተሻለ የሚሆነው የሚለውን ጥያቄ ያስነሳል። ምንን ዓላማ ለማሳካት ነው የተሻለ የሚሆነው የሚለውን ጥያቄ ያስነሳል። ኢትዮጵያ ውስጥ ተቀናቃኝ ብሔርተኞች ኮንቴንዲንግ ናሽናሊዝምስ ያሉበት ሀገር ነው፣ የነበሩበትም ሀገር ነው። በዋነኝነት ኢትዮጵያ ብሔርተኝነትን የሚያቀነቅኑ ግሩፖች ያሉበትና በሌላ በኩል ደግሞ ጠቅለል ስናደርገው የዘውግ ብሔርተኝነትን ኤትኒክ ናሽናሊዝምን የሚያቀነቅኑ ብሔርተኞች የነበሩባት ያሉባት ሀገር ነች። 1991ም እንደዛ አይነት ሁለት ተቀናቃኝ ብሔርተኞች ያሉባት ሀገር ነች። ስለዚህ የተሻለ ስርዓት ስንል ቅድሚያ የምንሰጠው የማንን ፍላጎት ነው? የማንን አስፒሬሽን ነው? የማንን ትልም ነው የሚጠየቅ ያስነሳል። ትልማችን ኢትዮጵያን ወደ አንድ እንድታመራ ወደ አዋሃጅ ወደ ሆነ ስርዓት እንድታመራ ከሆነ መልቲናሽናል ፌዴሬሽን ከዚህ ህልማችን አንጻር ጎጂ ነው ብለን እንወስደው እንችላለን። ህልማችን ወይም ትልማችን ወይም ደግሞ ቅድሚያ የምንሰጠው ነገር የብሔር ጭቁናን ማስወገድ ነው፣ የብሔሮችን ትልም ከግብ ማድረስ ነው የሚል ድምዳሜ ላይ ከደረስን ዋነኛ ትኩረታችንን አድርገን የምንንቀሳቀሰው አኮሞዴሽኒስት ወይም ደግሞ አካታች የሚባሉትን ስትራቴጂዎች በመደገፍ ይሆናል ማለት ነው። ከዚህ አንጻር ከሁለቱም ወገኖች የቀረቡት የመከራከሪያ ነጥቦች አንደኛው የሌላኛውን ጥቅም ያካተቱ አልነበሩ። በ1991 የኢትዮጵያ ብሔርተኞች አምርረው ሲቃወሙ የነበሩት የኢትዮጵያን መልቲናሽናል ፌዴሬሽን ዋነኛ ምክንያታቸው ምንድን ነው? ይሄ አይነት ፌዴሬሽን ይከፋፍለናል፣ ወደ አንድነት የሚያመራን ፌዴሬሽን አይደለም። ስለዚህ ዳግም አስበ ነው ሪቲንክ አድርገ ነው
እስካሁን የነበረንን አንድነትና ወጥነት የሚያስከድልን የሚያስጠብቅልን ፍርሃት ሌላ መፍጠር አለብን ብለው መከራከሪያ ነጥብ አንስተው ነበር። ይሄ መከራከሪያ ነጥብ ከነሱ አንጻር አሳማኝ ነው። ከዘውጋ እንቃይጎች አንጻር ግን ዋንኛ ትልማቸው የሚያሳካል ነበር። ዋንኛ የዘውጋ እንቃኞች ትልማቸው ራስን የማስተዳደር ሰልፍ ዲተርሚኔሽን የሚባለውን አላማ የሚያሳካ ስርዓት ኢትዮጵያ ውስጥ መስራት ነው። ሰሪ ልጅ ጋር ኢንተርቪው ላድርግና ለማን የተሻለ ምን አይነት ጥያቄ ለመመለስ ያልከው ነገር አለ? አይ ቲንክ ስለዚህ ለማውራት የተወሰነ ኮንቴክስት ነበር ይመስለኛል በጊዜው። ለማን የተሻለ የሚለው ሁሉ ጊዜም በእንደዚህ አይነት ፕሮጀክት ላይ ላብዛኛው ነው የሚሆነው ይመስለኛል አይደለም። ምንን ለመመለስ በዛ ጊዜ የነበሩ ዋና ፖለቲካዊ ጥያቄዎች ሊሆኑ ይችላሉ። ይሄ በዛን ጊዜ ግልጽ አልነበረም እንደ ጥያቄ ነጥሮ የወጣ ግልጽ የሆነ ቪዚብል የሆነ የማሻማ ጥያቄ አልነበረ? አዎ ኢትዮጵያ ውስጥ በዛን ጊዜም ይሁን በአሁን ጊዜ የማሻማ ጥያቄ ማንሳት በጣም ከባድ ነው። እንኳንስ ኢትዮጵያ እንዴት እናስተዳደር የሚለው ጥያቄ ቀርቶ ኢትዮጵያ ምንድነች የሚለው የኢትዮጵያ ታሪክ ምንድነው? ኢትዮጵያዊነት እንዴት ይገለጻል? የሚሉት መሰረታዊ ጥያቄዎች ራሳቸው የሚያሻሙ ናቸው። በዛ ጊዜ የሚያሻሙ ነበር፣ አሁንም ያሻማሉ። የተለያዩ አይነት ላይኖች የመከራከሪያ መስመሮች ኢትዮጵያ ውስጥ መጣት ይችላል። ስለዚህ እጅግ የሚያሻሙ እጅግ የሚያከራክሩ ቶፒኮች ናቸው እነዚህ። ኦኬ እንመለሳለን ወደዚህ ነጥቦች። እዛው ጋር ቆማለሁ። እንመለሳለን ወደዚህ ነጥቦች። ዶክተር አሰል ወደ አንተ ልምጣ። 1991 በፈረንጆች አቆጣጠር ከነበረው ነባራዊ ሁኔታ አንጻር ወደ ዓለም ተሄዶ ከነበሩት ታሪካዊ ኮንቴክስቶች አንጻር የማልቲናሽናል ፌዴራሊዝም አግባብነት የነበረው መልስ ነበር ወይ ለዛ ጥያቄ? ጥሩ ጥያቄ ነው። መጀመሪያ ማስተዋል የሚገባን ለ91 ለውጥ ምክንያት የሆኑ አራት ግራ ዘመም የሆኑ ድርጅቶችን ኃይሎችን ማስተዋል ያስፈልጋል። አንደኛው ደርግ ነው፣ እንደምታውቁት እሱም ግራ ዘመም ነው። ኢትዮጵያ ሉዓላዊነት መቅደም አለበት ኢትዮጵያ አንድነት በሚል ስም ከሶስት ብሔረተኝነት ላይ ከተመሰረቱ ድርጅቶች ጋር ለ17 ዓመታት ትንቅንቅ ሲያደርግ ነበር ማለት ነው። ከሶስቱ አንደኛው የኤርትራ ነጻነት ግንባር የሚባለው ሻቢያ የሚባለው ነው። የሶስቱም ጥያቄ የራስን እድል በራስ የመወሰን የሚል ጥያቄ ነው ማለት ነው። በዛ ጥያቄ መሰረት ኤርትራ ከኢትዮጵያ እንድትበቀል ሲታገል ነበረ። በ93 በተደረገው ህዝባዊ ውሳኔ ኤርትራ ነፃነቷን እንድትቀዳጅ ተደረገ ማለት ነው። ሁለቱም የኦሮሞም ጥያቄ ኦነግ ያኔ ሆነ እስከዛሬ አንግቦት አሁንም ከኦነግ ውጭ የሚንቀሳቀሱ ድርጅቶች የኦሮሞ ድርጅቶችም መሰረታቸው የራስን እድል በራስ መወሰን ነው። ያኔ የነበረው አማራጭ ወይ ህብረ ብሔራዊ መንግስት አቋቁሞ ብሔርና ብሔረሰቦች በአካባቢያቸው ራሳቸውን እንዲያስተዳድሩ ተደርጎ የጋራ ሀገር እንዲኖራቸው ወይንም ደግሞ የተለያየ ሀገር እንደ ኤርትራ ነፃ ሀገር መመስረት ነው ያኔ የነበረው አማራጭ። ከመገንጠል የተለያዩ ብዙ ትናንሽ ሀገሮችን ከመፍጠር ህብረ ብሔራዊ ፌዴራሊዝም መስርቶ በዛ ከሆን ኢትዮጵያን ማቆየቱ ተገቢ ጥያቄ ይመስለኛል።
በሌላ በኩል አንድ እዚ ላይ ላነሳ መፈልገው ሐሳብ የጎሳ ፖለቲካ የሚለው ሐሳብ ከአባባሉ አንስቶ በጣም ግራም ያጋባ ነው። ጎሳ የሚለው ቃል የሮሞ ቃል ነው። ኦሮሞዎች ጎሳ የሚለውን ቃል የሚጠቀሙበት በጣም አናሳ ግሩፕ ከ40 50 ቢበዛ 200 የማይበልጡ ሰዎች እነሱን የሚያሳስር ኢንስቲትዩሽን ማለት ነው ጎሳ። ሌላ ወደ አማርኛው ሲሄድ ደግሞ 40 ሚሊዮን የሚሆነን የኦሮሞ ህዝብ የጎሳ ፖለቲካ የሚል ስያሜ ሲለጠፍበት ብዙዎቹን የሚያናድደው ለዚህ ነው። እዛ ውስጥ ለማንሳት የፈለግኩት ዘውግ የሚለው ፕሪሞርዲያል በደም ብቻ ጥያቄው ስለ ደም በደም አንድ መሆንም ብቻ ከዛ የተነሳ ተደርጎ መቆጠሩ አይ ቲንክ ትልቁ ችግር ይመስለኛል። የኦሮሞ ጥያቄ የኦሮሞ ብቻ አይደለም የትግራይ ማንነት ፎር ዳት ማተር የኤርትራ ማንነት በደም አንድ ነንና የራሳችን አስተዳደር ያስፈልገናል የሚል አይደለም። እና ከደም ጋር ማያያዙ ደም ብቻ የኔ ደም ስለሌለ አንተ በሌላው ካታጎሪ ነው ካታጎራይዝ የምትደረገው የሚለው አስተሳሰብ ሰዎች እና ግሩፖች ተቀራርበው በዚህ ጉዳይ ላይ እንዳይመክሩ እንቅፋት ከሆኑት ጉዳዮች አንዱ ይመስለኛል። እና በዚህ ላይ ትንሽ ጥንቃቄ ማድረግ የሚገባን ይመስለኛል። እስቲ ይህንን ነጥብ ትንሽ ትሪት ማድረግ እፈልጋለሁኝ። ሽመልስ ሶስት ፐርስፔክቲቮች ብለው ያነሳቸው ነገሮች አሉ። ይሄ ፕራይሞርዲያሊዝም፣ ኮንስትራክቲቪዝም እና ኢንስትሩመንታሊዝም ያልካቸው ነገሮች አሉ ኢንተርምስ ኦፍ ይሄ ማንነት ፖለቲካ በምን አይነት መልኩ ነው ራሱን ኦርጋናይዝ የሚያደርገው ሞቢላይዝ የሚያደርገው ቤዙ ምንድን ነው ከሚለው ጋር በተያያዘ ዶክተር ሀሰን እንደሚለው ኢትዮጵያ ላይ ያለው የፖለቲካ ስርዓት የአደረጃጀት መሰረቱ ፕራይሞርዲያሊዝም አይደለም፣ ወደዛ ያዘነበል አይደለም የሚል ፖይንት ነው አሁን ያነሳው። አንተ ቅድም ያልከው የፌደራል አሬንጅመንቱ መሰረት ያደረገው ፕራይሞርዲያል የሆኑ አይደንቲቲዎችን ነው የሚል ነው። እስቲ እሱ ላነሳው ነገር ምንድን ነው የአንተ ሪስፖንስ? አመሰግናለሁ። ቅድም የመልቲናሽናል ፌደራሊዝም የተዋቀረበትን አንጓዎችን የቆመበትን የቴዎሬቲካል ፍሬምወርኮችን ዲስክራይብ ለማድረግ ነበር የሞከርኩት እና አሁን ያልካቸው ሶስቱ ነገሮች ጠይቄ ነበር። እና ፕራይሞርዲያሊዝም እንግዲህ ያው ብዙ ጊዜ ቴዎሬቲካሊ ዲፋይንም ሲገለጽም የምናየው እነኚህን ካልቸራል የሆኑትን ነገሮች ፕሪቪሌጅ ያደርግና በዛ ላይ ነው እንግዲህ መሰረተው በካልቸራል ስታፍ የምንላቸው ነገሮች ገነው ይወጣሉ። እና በዛ ውስጥ ነው እንግዲህ አሁን ለምሳሌ ቋንቋን በምንልበት ጊዜ ኢምፖርታንት ሆኖ በጣም ቁልፍ ነገር ሆኖ እንደ መገለጫ ሆኖ ይቀርባል። ይሄ በተለይ ቋንቋ ኢዝ ኢምፖርታንት። ደም እንግዲህ በምንልበት ጊዜ ስፔሲፊክሊ ከአንድ ከሆነ ፓርቲኩላር ኮሚኒቲ ጋር ከተወሰነ ማህበረሰብ ጋር በማገናኘት ሳይሆን የፕራይሞርዲያል አይደንቲቲ ሲተነተን ሲተረጎም አንደኛው ዋናው የሚዋቀርበት ሀሳብ ይሄንን ማንን ይሄንን በተለይ ይሄኛው ማንነትን ምን ወይም ደግሞ ቋንቋን መሰረት የሚያደርግ ስለሆነ በሚል ነው። እና ያንን አይደንቲቲ አግኖ ነው የሚያወጣው እና ከፍ ያደርገዋል እና በሌሎቹ ላይ ከሌሎቹ ገኖ ስለሚያወጣቸው ነው። ግን ያ ማለት ምን ማለት ነው? እንደዚህ አይነት አይደንቲቲ ምንም ቤዝ የለውም ማለትም አይደለም። በአብስትራክት ከሆነ ነገርም የሚፈጠርም ነገር ነው ማለት አይደለም።
እኛም መሰረቶች አሉት። ምክንያቱም አንድ ማህበረሰብ በዛ ካቴጎሪ ውስጥ ለመግባት የሚያሟላቸው ነገሮች ይኖሩታል። ለምሳሌ ታሪክ የሚያገናኘው ታሪክ ይኖረዋል። የሚናገረው ቋንቋ ሊኖር ይችላል። እንደገና ደግሞ ትሬስ የሚያደርጋቸው ዝርያዎች ይኖሩታል። ጂኒያሎጂ ያለው የራሱ ደም ላይ ሊሆን ይችላል። ከመሬትም ጋር የተገናኘ ሊሆን ይችላል። እኛ የኢትዮጵያ ህገ መንግስት የመልቲናሽናል ፌዴራሊዝም የምንለው ብዙ እነኛን ነገሮች ፕሪቪሌጅ አድርጎ ያወጣል በምልበት ጊዜ ከዛ ውጭ ያሉ ካቴጎሪዎችን የማንነት መገለጫዎችን ሬኮግናይዝ አያደርጋቸውም። ለምሳሌ በአሁኑ ሰዓት እንደ አንድ ኮንፊውዥን እየተፈጠረ ያለው ምንድን ነው? ከተለያየ ማህበረሰብ ተቀላቅለው የሚፈጠሩ ተወላጆችን በየትኛው ካቴጎሪ ውስጥ በየትኛው ዴፊኒሽን ትርጉም ውስጥ እናስገባቸው? የትኛው ማዕቀፍ አለ አይደለም? ቲዮሬቲካል ብቻ ሳይሆን የሊጋል ፖለቲካል ፍሬምወርክ ውስጥ ይግቡ። እነኚህ ክልሎች ወይም ከሁለት ከሶስት ማህበረሰብ የመጡ ሰዎች ሊሆን ይችላሉ እና ያን አይነት ኮንፊውዥን ይፈጥራል ነው እና ፊክስ ያደርጋል ነው። ማንነትን ድንበርን ፊክስ ያደርጋል እና በዛ ፊክስ በሚያደርገው ማንነት ውስጥ ሞቢሊቲ መንቀሳቀስን ይከለክላል። ከዛ ውጭ ያሉትን ኢንኮርፖሬት ወይም አኮሞዴት አያደርግም የሚለውን ነገር ለማለት ብዬ ነው። ቅድም ታይመር ያልኩትም ሰሚር፣ እስቲ እዚህ ጋር ላስገባ። የኢትዮጵያ ህገ መንግስት ስለ ብሔር አሳች የሚለው ነገር የለም። ኢት ዳዝንት ፕሮቫይድ የሚያደርገው ስፔሲፊክ የሆነ ዲፊኒሽን የለም። ከአንቀጽ 39 ጋር ተያይዞ ብሔር ብሔረሰቦች እና ህዝቦች ማለት ይላል። ስለዚህ ብሔር ብሔረሰቦች፣ ህዝቦች ለይቶም አይደለም፣ እነዚህን ሶስቱን አንድ ነገር እንደሆኑ አድርጎ የሚሰጠው ዲፊኒሽን አለ። እዛ ዲፊኒሽን ላይ የምታየው አንደኛ ላርጅ ሜዥር ኦፍ ካልቸራል ሲሚላሪቲ መኖሩ ነው፣ የቋንቋ አንድነት፣ የማንነት ጉዳይ ቢሊፍ ኢን ኮመን አይደንቲቲ የሚለው ነገር አለ እና ከዛ በኋላ ደግሞ ኮመን የሆነ ሳይኮሎጂካል ሜካፕ ሼር ማድረግ ነው ምናምን ይላል። እነዚህ ሪኳየርመንቶች ስታይ ውድ ዩ ሰይ ይሄ ፕራይሞርዲያል ነው ማለት ይቻላል? ከህገ መንግስቱ ውጪ ሰርኩሌት የሚያደርጉ ብዙ ኮምፒቲንግ የሆኑ ናሬቲቭስ ዲስኮርሶች አሉ። እስቲ እሱ ጋር ሳንሄድ መዋቅሩን እንየውና ኦብቪየስሊ መዋቅሩ ብቻውን መታየት አለበት ማለት አይደለም፣ ወደ ሌላው ነገር እንመጣለን። መዋቅሩ ኢኔብል የሚያደርጋቸው ስትራክቸር ሲስተሚክ የሆኑ ነገሮች አሉ። መዋቅሩን ራሱ ስናይ ግን ፕራይሞርዲያል ነው ማለት እንችላለን ወይስ? ኦኬ፣ ጥሩ ጥያቄ ነው። ፕራይሞርዲያል ነው ሲባል ሶሻል ሳይንስ ውስጥ ከደም ጋር ብቻ ይገናኛል ማለት አይደለም። ፊክስድ ነው ማለት ነው። የመቀያየር ቴንደንሲ ብዙ አያሳይም ማለት ነው። ከኮንስትራክቲቪዝም ጋር በዋነኝነት የሚለየው ፕራይሞርዲያሊዝምን እሱ ነው። ኮንስትራክቲቪስት አይዲያው የሚለው ማንነት ብሔር ብቻ አይደለም ባይ ዘ ወይ፣ የትኛውም አይነት ማንነት መጀመሪያ በተለያዩ ታሪካዊ ዳራዎች አመካኝነት ይፈጠራል። ከተፈጠረ በኋላ በተለያዩ ምክንያቶች ይዳብራል። ከዳበረ በኋላ በተለያዩ ምክንያቶች ደግሞ ራሱን እየቀያየረ ይሄዳል የሚል የኢትዮጵያ ፌዴራል ስትራክቸር። አሁን የምናወራው ስለ ኢምፕሊሜንቴሽኑ አይደለም፣ አይዲያውን ነው የምናወራው። እና አንድን ብሔር አንድ ክልል ውስጥ ስታስገባው የመቀየር ቴንደንሲውን ሪጀክት አደርግሃል ማለት ነው። ይሄ ስታሊኒስት አሳምሽን ነው ባይ ዘ ወይ፣ የስታሊን ስለ ብሔር ያለው አመለካከት ነው። እና በተለያዩ ሊትሬቸሮች ተቀምጧል። ይሄ አክቹዋሊ የፕራይሞርዲያል አሳምሽን ላይ የተመሰረተ ነው የሚለው። ፕራይሞርዲያል ነው እዚህ ጋር ማለት ቅድም እንዳልኩት በደም ሁሉም የዛ ብሔር አባላት በደም ይገናኛሉ ብሎ አስዩም አድርጓል ማለት አይደለም። ቅድም ሽመልስ እንዳለው አይቀያየርም ማለት ነው። ፊክስድ የሆነ ክልል ውስጥ ገብተዋል ማለት ነው እነዛ ህዝቦች። እና ከዛ በኋላ ቼንጂንግ ዳይናሚክሱን ከግምት ውስጥ የሚያስገባ አይደለም በአንድ በኩል ይሄ። በሌላ በኩል የዛ አንድ ክልል ውስጥ የሚቀመጡ ሰዎች ኢምፖዝ የተደረገ አይደንቲቲ ያላቸው ማለት ነው። የተለያየ አይነት አይደንቲቲ ሊኖራቸው ይችላል አንድ ክልል ውስጥ።
ከሌላ ክልል የመጡ ሰዎች ይኖራሉ። ለዘመናት እዛ የቆዩ ሰዎች፣ በተለያየ አጋጣሚ እዛ የሚቀመጡ ሰዎች ይኖራሉ። እነዚህ ሁሉ ሰዎች ስቴቱ ሪኮግናይዝ ያደረገው እዛ ክልል ውስጥ የዛ ክልል ኦነርሺፕ አለው ብለው የሚያምነው ብሔር ውስጥ ኔሰሰሪሊ ካተታሉ ማለት ነው። ስለዚህ ለሰብጀክቲቭ ለውስጣዊ የማንነት ትንታኔ ኮንቴክስት አይሰጥም፣ ማዕቀፍ አይሰጥም። ኢምፖዝድ የሆነ አይደንቲቲን ያስገድዳል። ኢምፖዝድ የሆነ አይደንቲቲ ደግሞ በታሪካዊ አጋጣሚ እየተቀያየረ የሚሄድ አዝማሚያውን ከግምት ውስጥ ያስገባ አይደለም። ይሄ ነው አይ ቲንክ ፕራይሞርዲያል የሚያደርገው አሳምፕሽን ይሄ ነው። ግን እዚህ ጋር አያይዤ ቅድም ያልኩት ነገር ብጨርስ በጣም ኢምፖርታንት ይመስለኛል። አወል ሁለቱንም ተጻራሪ ብሔርተኞች ለኢትዮጵያ አፕሮፕሪት የሆነው ስትራቴጂ የትኛው ነው ብለው በሚከራከሩበት ወቅት አንደኛው የሌላኛውን ጥቅም ከግምት ውስጥ ያስገባል ነበርም ይላል። አሁን ፕራይሞርዲያሊዝም ነው ይሄ ብሎ የሚከራከረው ያዋሃጅ ወይም ደግሞ ኢትዮጵያ ሞር ፍሪ ፍሎቲንግ የሆነ በአንድ ክልል ውስጥ አምቆ የማያስቀር ፖለቲካዊ ስርዓት ያስፈልጋት ነበር የሚለው አስተሳሰብ በአንድ በኩል ትክክል ሆኖ ሳለ፣ በሌላ በኩል ግን እስካሁን ድረስ ብዙ መስዋዕትነት ከፍለናል ብለው የሚያስቡትን በብሔር የተደራጁትን ኃይሎች ትልም ከግምት ውስጥ ያስገባል ነበር። በብሔር ተደራጅተው ደግሞ ሲንቀሳቀሱ የነበሩት ሰዎች መልቲናሽናል ፌዴሬሽን ጠቃሚ ነው ብለው የሚያምኑት ሰዎች ማለት ነው ኢትዮጵያዊ የሆነ አይደንቲቲ እና ማንነት ከግምት ውስጥ ያስገባ አካሄድ ያስፈልጋል የሚሉትን ትልማቸውን ከግምት ውስጥ አያስገባላቸውም። ስለዚህ የፌዴራል መልቲናሽናል ፌዴሬሽን ስትራክቸሩ ቅድም ያልኩት ማንን ነው ያገለግል የምንፈልገው፣ ማንን ነው እንዲጠቀም የምንፈልገው፣ የማንን ህልም እንዲያሳካ ነው የምንፈልገው የሚለው ጥያቄ የመጣው እዚህ ጋር ነው። እንግዲህ ኮንቴንዲንግ የሆነ ተጻራሪ የሆነ ብሔርተኝነት ያለባት ሀገር በኢትዮጵያ አይነቷል በ1991 አዳፕት ያደረገችው መልቲናሽናል ፌዴሬሽን የሁለቱንም ተጻራሪ ወገኖች ፍላጎትና ህልም ሁለቱንም በአንድ ላይ ያሳካ አይደለም። ስለዚህ ባጭሩ የተለያዩ ሀገሮች ኤክስፒሪየንስ ሁለቱን ያዳቀለ አይነት ስርዓት ሬኮመንድ ያደርግ የተገበሩበትን ኮንዲሽን እናያለን። የአዋሃጅና አካታች ስትራቴጂዎች በጋራ ተዋህደው የሁለቱን ተጻራሪ ተቀናቃኝ ብሔርተኞች ትልም ሊያሳካ የሚችል በርካታ አማራጮችም ነበሩ። እነዛን አማራጮች በትክክል ከግምት ውስጥ ገብተው ወደ ስራ ላይ እንዲውሉ ጥሩ ክርክር የተደረገባቸው አይመስለኝም። ኦኬ፣ ወደዚህ እንመለሳለን። ሰሜን ቅድም ያስቆምኩህም አንድ ላንሰ ከምፈልጋቸው ነጥቦች ይሄ ፕሪሳይስሊ ዋናው ነጥብ ስለሆነ ነው። ወደ አንተ ልመለስ ዶክተር ሀሰን፣ አሁን የተነሳውን ሀሳብ ሰምተሃል ከፕራይሞርዲያሊዝም ጋር በተያያዘ። ፕራይሞርዲያሊዝም ሊትራሪ ዲክሽነሪ ሚኒንጉ ፔጆሬቲቭ የሆነ ኮኖቴሽን አለው ፎር ሹር። ሊትሬቸር ውስጥ በተለያየ አይነት መልኩ አፒር ያደርጋል። አንዳንዴ ይህንን ፔጆሬቲቭ የሆነ ባጌጅ ኮኖቴሽን አይሸክምም። ሰሚር እንዳለው ከፊክሲቲ እና ከሆነ ኢንትሪንሲክ አትሪቢዩት የማይቀየር ፕራይመሪ የሆነ አትሪቢዩትስ ጋር የሚያያዝበት ሁኔታ አለ። ስለዚህ አንደኛ እነሱ ያሉት ነገር ላይ ኮመንት እንድታደርግ ፈልጋለሁ። ቅድም ያነሳዋቸው ነገሮች አሉ። ከህገ መንግስቱ አንጻርም የተቀመጡ የሆኑ እንደ መነሻ የሚሆኑ ነገሮች አሉ። ስለ ባህል፣ ስለ ቋንቋ ኮመን ሳይኮሎጂካል ሜካፕ የሚያነሳ ነገር አለ። ከዛ አንጻር ሲታይ ሰርተን ሌቭል ኦፍ እነሱ እንደሚሉት የሰዎችን አይደንቲቲ ፊክስ የማድረግ ዲተርሚን የማድረግ ቴንደንሲ የለውም ወይ የሚለው ላይ ኮሜንት እንድታደርግ ፈልጋለሁ። በተጨማሪ ደግሞ ሰሚ ያነሳቸው ነገር ጥያቄዎች አሉ። የማንን ጥቅም ከማስከበር አንጻር እነማንን የማስደሰት ወይም እነማንን ሳቲፋይ የማድረግ ብሎ ያነሳቸው ሁለት ኢምፖርታንት የሆኑ ጥያቄዎች አሉና
ስለነሱ ምን ነው የምትለው እስቲ እንመለሳለን ግን just የመጀመሪያ ሪፍሌክሽን እንላለን እዛ ላይ ይሄ ፕሪሞርዲያል በደም ላይ የተመሰረተ የሚለው አስተሳሰብ በጣም ሎድድ ነው ብዙ ነገር ተሽክቧል የሚያጣላውም እሱ ነው ከተሽከመው ሸክም አንዱ ኋላ ቀር የሆነ ሞደርን ያልሆነ ከጊዜው ጋር የማይራመድ ያልሰለጠነ ለማስመሰል የሚወረወር ቋንቋ ነው። ለምሳሌ የጎሳ ፖለቲካ የጎሳ ፖለቲካ ተቃዋሚዎች ከሚያጠለጥሉት ድርጅት አንዱ ኦነግ ነው። በዚህ ድርጅት ውስጥ ከባልነት አንስቼ እስከ አመራር የቆየው ስለሆነ በዚህ ላይ ኮመንት ማድረግ ፈልጋለሁ። ብዙዎቹ ማያውቁት ኦነግ ውስጥ የብዙ ብሔረሰቦች አባላት እንደነበሩ ለምሳሌ ብዙ ሲዳማዎች እንደነበሩ ከተራ አባል ጀምሮ እስከ አመራር ድረስ ወላይታዎች እንደነበሩ አማሮች እንደነበሩ ትግሬዎች እንደነበሩ ከዛ አልፎ ደግሞ የብዙ ብሔረሰቦች ቅልቅል ያላቸው ሰዎች እንደነበሩ የሚታወቅ ነገር ነው። አንድ የሚያረጋቸው ነገር ቢኖር የብሔር ጭቆና በኢትዮጵያ ውስጥ መወገድ አለበት። የሮሞ ህዝብ ማንነቱን ያለምንም መሽማቀቅ ማንጸባረቅ መቻል አለበት። ባህሉን ማሳደግ አለበት። ልጆቹን በራሱ ቋንቋ ማሳደግ አለበት። ቫልዩ እሴቶቹ ሚናቁ ሳይሆን ተገቢውን ቦታ እንዲያገኙ ለማድረግ ነው። እና አክቹአሊ የጎሳ ፖለቲካ የሚሉ ሰዎች ናቸው የደም ነገር አንዳንድ ጊዜ የተጠናወታቸው ይመስለኛል። ምክንያቱም የትግራይ ናሽናሊዝም ብትወስድ ቲፒኤልኤፍ ራሱ ብትወስድ ከብዙ ብሔረሰቦች የተደባለቁ ሰዎች አሉበት። የትግሬ ስንት ፐርሰንት አለብህ ተብሎ አይደለም አንድ ሰው የህዋት አባልም ይሄ ነው ኦነግም እንደዛው ነው። እና ይሄ አባባል ትንሽ ለውይይት እንቅፋት ከሆኑት አንዱ ነው ለማለት ፈልጋለሁ። ፕሪሞርዲያል ውስጥ ደግሞ የሚካተቱት ለምሳሌ ቋንቋን ካካተትክ ቋንቋ በጣም ዳይናሚክ የሆነ ነገር ነው፣ ፊክስድ አይደለም። ባህል ፊክስድ የሆነ ነገር አይደለም። እና ዳይናሚክ የሆነ ነገር ትቶ ወደ ፊክስድ የሆነ ማንነት ይወስደናል የሚለው አስተሳሰብ ትክክል አይመስለኝም። ሁለተኛ ደግሞ የጎሳ ፖለቲካ ሰዎች ብዙ ማንነት ኖሯቸው አንዱን ብቻ ያጎላል የሚለው አስተሳሰብም ትንሽ ችግር አይበታል። ለምንድን ነው ብትለኝ አንድን የብሔር ማንነትን ያልተቀበለ ሳትቀበል ስለ ብዙ ማንነቶች ዲፌንድ ማድረጉ ትንሽ ያስቸግረኛል። አሁን ጎልቶ የሚታየው ማንነት የማንነት ጥያቄ የብሔረሰቦች ሆኖ እሱን ለመደፍጠጥ ሌሎች ነው የሃይማኖት የምናምን መባሉ ዲቤቱን ፍር ለማስለቀቅ የሚወረወር ይመስለኛል። ሌላ ሶስተኛ ደግሞ ይሄ ቅልቅል ሰዎች ከብዙ ብሔረሰብ የተቀላቀሉ ሰዎች ቦታቸውና ብሔራቸው የት ነው የሚለው ጥያቄ እሱም ዲቤቱን ፍር ለማስለቀቅ የሚወረወር አድርጌ ነው ወስደው። ምክንያቱም ብሔረተኞቹ ድብልቅ ከብዙ ብሔረሰብ ተደባለቁ ሰዎች እኛ ውስጥ አባልነት አይኖራቸው 100% ካልሆኑ በስተቀር እያሉ አይደለም። ኦሮሚያ ውስጥ ለምሳሌ ለመመረጥም ሆነ ለመሳተፍ
ለመነገድ ለመስራት ያንተ ደም የኦሮሞ ደም ስንት ፐርሰንት ነው የሚል ጥያቄ መስፈሪያ ያለ አይመስለኝም። እና የተደባለቁ ሰዎች ቦታ እንዳጡ እና ፌዴራሊዝሙ የሌላውን ችግር መፍታት ትቶ የእነሱን ጥያቄ ወደ ጎን እንዳደረገ አይነት ማስመሰል የችግሩን ክብደት ማሳነስ ይመስለኛል። እዚህ ላይ ኦኬ፣ ሁለተኛ ጥያቄ ነበር የጠየቅኩ፣ እስኪ ወደዛ እመለሳለሁ። ሰሚር፣ አንድ ነገር ላንሳ። አሁን ሀሰን ካነሳቸው ጥያቄዎች ውስጥ አንዱ የነበረው ክሪቲክ ይሄ ሞር ወደ ፕራይሞርዲያሊዝም የሚቀርበው የኢትዮጵያ ፌደራል ኮንፊግሬሽን አንዳንድ ግለሰቦችን ህገ መንግስቱ የሚያስቀምጣቸውን አይደንቲቲዎች እንዲቀበሉ ያስገድዳል የሚል ያነሳው ነገር አለ። ፊክስ የሚያደርጋቸው ነገሮች ስላሉ ሰዎች እነዛ ፊክስድ ከተደረጉት አማራጮች ውስጥ አንዱን መምረጥ አለባቸው። ምንም ያህል እነሱን ኤክስፕረስ ባያደርግም የእነሱን አይደንቲቲ ሪፕሬዘንት ማያደርግ ባያደርግ የሚል ነገር አንስተሃል። እና ሀሰን የሚለው ግለሰቦች ዶሚነንት የሆነ ግሩፕ አለ፣ ማንም ግለሰብ ግን ከዛ ዶሚነንት ግሩፕ ውስጥ ወይም ጋር ራሱን አይደንቲፋይ ማድረግ አይኖርበትም። አዘን ኢንዲቪዥዋል መኖር ይችላል፣ ግን ዘ ስቴት ኢትሰልፍ ኦር ዘ ሪጅን ኢትሰልፍ ዶሚነንት የሆነው ግሩፕ አክሰፕት የሚያደርገውን አይደንቲቲ ወይም የዛ ህዝብ ካልቸር ሪፍሌክት የሚያደርገው ነው የሚሆነው። እና ያ ችግር አይደለም ነው። What do you say to that? Well, the thing is, Ethiopia Multinational Federation philosophy strictly it was a couple of beheroes lay it was a certain also as the kalut killer katsut acho beheroes wust and the new number to get it all let me say የብሔር አይደንቲፊኬሽን አልፈልግም ብትል እንደዛ አይነት ሀብት አይኖርህም። ኢትዮጵያዊነት ላይ ሞር ፎከስ አደርጋለሁኝ ብለህ በዛ ብቻ ልንቀሳቀስ ብትል ብዙ ኦፕኒንግ አይሰጥህም። ግን እኔ ዋነኛው ነገር ምንድነው መሰለህ፣ አወል ብዙ ችግር አይደለም ለእኔ። ሚስ አንደርስታንድ እንዳልደረግ ፈልገው ነገር ምንድን ነው፣ ማንኛውንም አይደንቲቲ ስንቀበል በፍሪ ዊል አይደለም እንቀበለው። ማለት አይደንቲቲ የራሱ ዳይናሚክስ አለው፣ የራሱ ታሪካዊ ሂደቶች ወደ አንድ መንገድ የሚያመሩበት በርካታ መንገድ አለ። ለምሳሌ ኢትዮጵያዊነትን በኢትዮጵያዊነትን ነው የምንቀበለው የሚሉ ሰዎች ዘውግ አንቀበልም፣ በብሔር አይደንቲቲ መደረግ አንፈልግም የሚሉ ግለሰቦች ኢትዮጵያዊነትን በብርጫ አይደለም የተቀበሉት። አይደለም ኢትዮጵያ ውስጥ ተወልደህ ራስን ስላገኘኸው among a number of nations in the world 200 አካባቢ ስቴቶች አሉ። ከነዛ ውስጥ ማንም ሲቲዝንሺፕ ስላልሰጠህ እና ኢትዮጵያ ስለሰጠች ነው ኢትዮጵያዊ ነኝ የምትለው። ስለዚህ እሱም የብርጫ ጉዳይ አይደለም። ስለዚህ ምንድነው መሰለህ እነዚህ ዲቤቶች ዙሮ ዙሮ ወደ ተነሳንበት ፖይንት ነው የሚያመሩ። ኮንቴንዲንግ ናሽናሊዝምስ ወደሚለው ፖይንት ነው የሚያመራ ነው። ተጻራሪ ብሔርተኛ የሚሉት ጉዳዮች በኋላ እንመለስበታለን። ኢትዮጵያ ውስጥ ትርክት ናቸው፣ ዲስኮርስ ናቸው። ዓለምን የምናይበት ዓለምን የምንቃኝበት መነጽር የሚሰጡን አኮርድ የሚያደርጉን ክስተቶች ናቸው ኮንቴንዲንግ ናሽናሊዝምስ ማለት። ስለዚህ ስንኮንን አንድን ነገር ትክክል ነው ስንል ከነዚህ መነጽሮች ተነስተን በእነዚህ መነጽሮች አይተን ነው። ስለዚህ ለኢትዮጵያ ናሽናሊስቶች ለኢትዮጵያ ብሔርተኞች ኦሮሞነትን መቀበል፣ ለምሳሌ ኦሮሚያ ውስጥ የሚኖር አንድ አማራ የኦሮሞ ክልል አባል ነኝ ስለዚህ ኦሮሞ ነኝ የሚለውን አይደንቲፊኬሽን ተቃውሞ ኢትዮጵያዊነት ነው ለሚበልጥብኝ ሲል ኦብጀክቲቭ ሪያሊቲን ነባራዊ ትንታኔን አስቀምጦ አሳማኝ ምክንያት ስላመጣ ሲሰርል አይደለም። እንዳል የኢትዮጵያ ነባራዊ ሁኔታ ከኢትዮጵያ ብሔርተኝነት መነጽር አንጻር ስላየው ነው።
ልክ እንደዛው የአንድ ኦሮሞ ብሔርተኛ ኢትዮጵያዊነት የሚለው ነገር ብዙ አያሳስበኝም እኔ ዋንኛው ፕራዮሪቲ የሚሰጠው ጉዳይ ለኔ ኦሮሞነት ነው ብሎ አድቮኬሲ ያደርግ ለሰሰረሊ ከዛኛው የተሻለ የበለጠ የሎጂክ እና የፍልስፍና ማስረጃ ሰሰረሊ ስላለው አይደለም የኢትዮጵያን ሁኔታ የኢትዮጵያን ሪያሊቲ ከዘውግ ብሔርተኝነት ፍልስፍና አንጻር በዛ መነጽር ስለቃኘው እና አሁን ምናረገው ዲቤት እኔ በእኔ አመለካከት ትክክል ነበር ወይስ ትክክል አይደለም ከሚለው ወጣ ብለን የኢትዮጵያ ውስጥ የነበሩት ተጻራሪ ናሽናሊዝሞች እንዴት አኒሜት አደረጉት ይሄንን ዲስኮርስ ይሄንን ክርክር በምን መንገድ ዲተርሚን እና ኢንፍሉዌንስ አደረጉት ምን ያህል ኢምፖርታንት ናቸው እንደዚህ ተቀናቃኝ ብሔርተኞች እንግዲህ ነገሮች ብንዳስስ ሞር ፍሩትፉል ሆን ዲስከሽን ማድረግ እንችል ይመስለኛል ምክንያቱም ኦኬ በእኔ አመለካከት ፕራይሞርዲያል ኤሌመንት አለው የኢትዮጵያ ፌዴራሊዝም በደንብ አለው ግን ችግር አይደለም ለኔ ችግር ነው ችግር አይደለም ብለን የምናየው አቋም እናስተላልፈው ከተወሰነ ፍልስፍና ከተወሰነ መነጽር ከተወሰነ መሰረታዊ አሰምሽን ተነስተን እንደመደም እኔ በዛ ጉዳዮች ላይ ማከል ላይ ብቆም ሰው ነኝ ፐርሰናሊ የኦሮሞ ብሔርተኝነትም ይሁን የኢትዮጵያ ብሔርተኝነት ለኔ ናሽናሊዝም ናቸው ብሔርተኝነት ኦኬ ሰሚር ዘገለስኩምህና አንደኛው ከሌላኛው አስኩም ሰሚር የሞራልም ይሁን የሎጂክም ለእልና ያ የበለጠ አለው በያላም ነው የሁለቱን ኢንተራክሽን የምረዳበት ሜቶዶሎጂ ዴቨሎፕ ማድረግ ነው ሞር ኢንተረስት የሚያደርገኝ እንጂ ይሄኛው የበለጠ ከዛኛው የበለጠ መከራከሪያ ነጥብ አለው ብሎ ማስቀመጥ በጣም ከባድ ነው የሚሆነው ኦኬ ሰሚር ወደዛ ነጥብ እንሄዳለን በጣም ቀድመህኝ ይሄድክ ነው ላስቆም ህጥረት እያደረኩ ነበር ደማትቻል እያሳየ ነው እንግዲህ አሁን ኦሬዲ ካነሳናቸው ነገሮች የምናየው ምንድነው እነዚህን ክርክሮች ፕሮፋውንድ በሆነ መልኩ ኢንፎርም የሚያደርግ ሌላ አስተሳሰብ አለ ማለት ነው ከነዚህ በስተጀርባ ብዙ ጊዜ ንግግሮችን ከተፈላየ ቦታ እንጀምራለን እዛ ከጀመርንበት ነገር በፊት ግን already ማለት ነው እንደ ባክግራውንድ ሆኖ የምንላቸው ነገሮች ሁሉ አኒሜት የሚያደርግ almost predetermine የሚያደርግ ሌላ ኃይል አለ ማለት ነው and that is አሁን እንደነሳችሁት ናሽናሊዝም ነው ኢትዮጵያ ውስጥ ሁለት predominant የሆኑ የናሽናሊዝም አይነቶች ያሉ ይመስለኛል እስቲ ከዛ በላይ ካሉ ለእናንተ ተዋለው እስቲ መጀመሪያ very quickly ወደ ምንም ጠለቅ ያለ ትንተና ሳትገቡ ምን አይነት ናሽናሊዝሞች አሉ ኢትዮጵያ ውስጥ? ዲስክሪፕቲቭ የሆነ አካውንት ነው የምፈልገው። በእናንተ እይታ ምን አይነት ናሽናሊዝሞች አሉ? በምን አይነት መልኩ ልንለያቸው እንችላለን? ከዛ በኋላ ራሳቸውን እንዴት ነው የሚገልጹት? ኮንትራዲክሽኑ ምንድን ነው ወደሚለው እንሄዳለን። ካንተ ልጀምር ዶክተር ሰን። ትልቁ ብሔርተኝነት የኦሮሞ ብሔርተኝነት አንድ ነው የትግራይ ብሔርተኝነት አለ የአማራ ብሔርተኝነት አለ የሲዳማ ብሔርተኝነት አለ የሶማሌ ብሔርተኝነት አለ ከዚህ አልፎ ደግሞ የኢትዮጵያ ብሔርተኝነት በሐሳብ ደረጃ በአካልም ይህንን የሚያቀነቅኑ ሰዎች አሉ። እሱም የሚካድ ነገር አይደለም አለ። ሁለቱን የሚለያቸው ነገር ቢኖር ኦሮሞነት ወደዛ እንሄዳለን ወደ ዝርዝሩ እንሄዳለን። ሶ በአንተ እይታ ያሉት ፎርምስ ኦፍ ናሽናሊዝም እነዚህ ናቸው ማለት ነው። ከዛ ውጪ አክቹዋሊ ዩ ኖ የጎሳ ብሔረተኝነትን የሚቃወሙ ሰዎች ሁሉን አንድ ላይ ነው የሚዋሂዱት። በዘፈቀደ የተጨቆኑ ብሔረሰቦች የምንላቸው ነው ሲዳማም ይሁን ሶማሌም ይሁን ኦሮሞም ይሁን ዛሬ ትግራይ ጨቋኝም ቢሆን ትላንትና እንደ ተጨቋኝ ሲነገር ስለነበረ እነኚህ ሁሉን አንድ ላይ አንድ ቦታ አስቀምጠን ከነሱ ደግሞ በ on the other side
የኢትዮጵያ ብሔርተኝነት አለ። በሁለቱ መካከል ደግሞ አሁን ክላሪፋይ የሆነ የመጣው የአማራ ብሔርተኝነት አለ። ከዚህ ቀደም በኢትዮጵያ ብሔርተኝነት ጥላ ስር ተደብቆ ተወሽቆ አሁን ደግሞ ወደ ፀሐይ እየመጣ ያለ የአማራ ብሔርተኝነት አለ። ሰሚር ኩክ የሆነ ዲስክሪፕቲቭ አካውንት አልተሰማኝም። ምን ነው ሰማኛለህ? ይሰማል? አሁን ይሰማለሁ። እስቲ በፍጥነት ዲስክሪፕቲቭ የሆነ ስንት አይነት ናሽናሊዝሞችን ወይም ብሔርተኝነቶችን መለየት እንችላለን፣ አይደንቲፋይ ማድረግ እንችላለን ኢትዮጵያ ውስጥ? አይ ቲንክ የዶክተር መረራ ክላሲፊኬሽን ጥሩ መነሻ ይመስለኛል። የኢትዮጵያ ብሔርተኝነት በአንድ በኩል አለ፣ ከዛ በኋላ ናሽናል ኦፕሬሽን የጭቁን ብሔርተኝነትን የሚያቀነቅን ብሔርተኝነት አለ። በሶስተኛ ደረጃ ደግሞ የቅኝ አገዛዝ ኮሎኒያል ቲሲስ የሚባለው የቅኝ አገዛዝን ብሔርተኝነት የቅኝ አገዛዝን የሚያቀነቅን ብሔርተኝነት አለ። በእኔ አመለካከት በእነዚህ ሶስት ማዕቀፎች ውስጥ ደግሞ በቅርብ ጊዜ የመጡ የተለያዩ ሰብ ናሽናሊዝሞች አሉ። የኢትዮጵያ ብሔርተኝነት ቅድም ሽመልስ ማንስቶታል፣ ይሄ ብዙ አይነት ነው። በእኔ አመለካከት ሶስት አይነት አይቻለሁኝ፣ በኋላ ልመጣበት ይሆናል። የናሽናል ኦፕሬሽን የብሔራዊ ጭቁናን የሚያራምደው ብሔርተኝነትም ወደ ሶስት አካባቢ አይደንቲፋይ አድርጌያለሁኝ በእኔ አመለካከት። የኮሎኒያል ቲሲስ የሚለውን ደግሞ የቀኝ አገዛዝን የሚያራምደው ብሔርተኝነትም በውስጡ ሶስት የተለያዩ አይነት ሰብ ብሔርተኝነቶችን በቅርብ ጊዜ ዴቨሎፕ አድርጓል ብዬ አስባለሁ። ስለዚህ በጣም በርካታ ናቸው፣ ግን በሶስት ዋነኛ ጥላ ውስጥ መካተት ይችላሉ ብዬ አስባለሁ። So, Professor Marara, colonial thesis, the national oppression thesis, Milacho, yetelayayu, hulet forms of nationalism sargino mutosto. Basoste na mengeri ilayayan. Okay, nimmelis allo wudin nazi. Shmelis, yanta ziusti orkar, wais ka ziuti ona nagar adle? Yene, ngiri, niyawanum ziust, zirzuroch ngiri, Dr. Hasanum, Samirum zirzuroch on. እዚውስ እንግዲህ አሁን ጥያቄው ፍሬም ሲደረግ ብሔረተኝነትን በሚለው ዙሪያ ብቻ እንድንሽከረከር ስለተደረገ ነው እንጂ ከዛ ወጣ ብንል ደግሞ ብዙ አይነት የማንነት መገለጫዎች ነበሩ። አሁን እንግዲህ እዚህ ላይ የመወያያው ዋናው አርዕስት ናሽናሊዝም የሚለው ነው እንጂ ብዙ አሁን በተለያየ መንገድ ሰው እንግዲህ ራሱን የሚገልጽበት ራሱን የሚያዋቅርበት መንገዶች አሉ። አንደኛው ፓን ኢትዮጵያ ናሽናሊዝም በሚባለው ሊሆን ይችላል፣ ውስጡ ካሉት ልዩነቶች ጭምር ማለት ነው። ሌላው ደግሞ ይሄ ኤትኒክ ናሽናሊዝም የምንለው በራሱ ውስጥ ደግሞ ከነ ልዩ አይነት ባህሪዎቹ ጨምሮ አሉ። ኢቨን ብሔረተኝነት እንኳን በምንለው ውስጥ ራሱ ብዙ ጊዜ አሁን የኢትዮጵያ የኢንተሌክቹዋል ፖለቲካል ዲስኮርስ በአሁኑ ሰዓት እየተሽከረከረ ያለው ምሁራኑንም የፖለቲካ መሪዎችንም ጨምሮ እየተሽከረከረ ያለበት ሶስት ቀዳሚ ወይም ዋና የሚባሉ ብሔረተኝነቶች ላይ ነው። አንደኛው እንግዲህ ምንድነው የፓን ኢትዮጵያን ከሚባለው ብሔረተኝነት በተጨማሪ ማለት ነው በኦሮሞ በአማራ እና በትግራይ ብሔረተኝነት ላይ ነው እየተሽከረከረ ያለው። ጽሁፎቹንም ብናይ የፖለቲካ ዲስኮርሱንም ብንመለከት ኢንተሌክቹዋል የሚጽፉትንም የሚወያዩትንም ብናይ በነኝ በቁልፍ ናቸው በሚባሉት የኢትዮጵያው በሚባለው በአንድ በኩል በሌላ በኩል ደግሞ ኤትኒክ ናሽናሊዝም ብለን በምንጠራቸው የሶስቱ ማህበረሰቦች አማራ፣ ኦሮሞ እና ትግራይ ብቻ ነው እና ሌሎች ብዙዎች ግን አሉ ብዬ ነው የማስበው። እና ለነኝ እንግዲህ አየ ምንድነው ኒቼ የሚባለው ሰው ፈላስፋ እያንዳንዱ ሂስትሪ ሌሎች ሂስትሪዎችን ይሸፍናል ይላል። ኤቭሪ ሂስትሪ ኮንሲልስ አናዘር ሂስትሪ።
እና የሚሸፍናቸው ማህበረሰቦች የሚሸፍናቸው ትርክቶች የሚሸፍናቸው ማንነቶች አሉና እኔ ብዙ ሰመርጅ የሆኑ አይደል ማንነቶች አሉ ይያስባሉ። እኛ ማንነቶች ግማሾቹ በክላስ ሊዋቀሩ ይችላሉ፣ በጀንደር ሊዋቀሩ ይችላሉ፣ ሴክሹአሊቲ ሊዋቀሩ ይችላሉ፣ በሪጅን ሊዋቀሩ ይችላሉ እና ብዙ አይነት ማንነቶች ስላሉ አሁን ግን ፕሪቪሌጅድ ሆኖ ዶሚናንት ሄጂሞኒክ ሆኖ ተፈጥሯዊ መልክ ይዘው የወጡት እነኚህ ስለሆኑ ብቻ ነው የምናወራው። እና ከዛም ወጣ ብለን ሪፍሬም ስናደርገው ጥያቄውን ሌሎች ማንነቶችን ሪከቨር ማድረግ እንችላለን ይያስባሉ። አብሶሉትሊ አይ ቲንክ ጥያቄውን በዛ አይነት ዶሚኔት በዛ አይነት መልኩ ፍሬም ማድረግ ያስፈልግበት ወይም ሰሞት ኢንስቲንክቲቭሊ የወሰንበትን ምክንያት እነዛ ፖለቲካል ስፊር ውስጥ ዶሚናንት ስለሆኑ ነው። አንደርስታንድ ማድረግ የምንፈልገው ይህንን አይነት ዶሚናንስ አኳይር ያደረጉት በምን አይነት መልኩ የሚለውን መረዳት ስለምንፈልግ ማለት ነው። እስቲ ግን አሁን ካነሳኸው ነገር ጋር ታይዞ አንድ ማንሳት የምፈልገው ነገር አለ። ወደ ዋናው ጥያቄያችን ሳንመለስ ሌሎች አይደንቲቲዎች አሉ። ጥያቄውን በናሽናሊዝም እንትን ፍሬም አደረግነው እንጂ ሌሎች አይደንቲቲ ጥያቄዎች አሉ ያልከው ነገር አለና የትኛው ነው የትኛውን ኢንፎርም የሚያደርገው? አሁን እዚህ ኢትዮጵያን ፖለቲክስ አብዛኛዎቹ ቅድም ስናነሳቸው የነበሩና ከዚህ በስተጀርባ ሌላ አመለካከታችንን የምናይበትን እና የምንደርስበትን ውሳኔ ዲተርሚን የሚያደርግ ሌላ ፎርስ አለ ብለናል። ዛት ፎርስ ኢዝ ናሽናሊዝም ብለናል። ናሽናሊዝም ነው የግለሰቦችን አይደንቲቲ ዲተርሚን የሚያደርገው አይደንቲቲ ነው ወይስ አይደንቲቲ ነው የግለሰቦችን ናሽናሊስት አውትሉክ ዲተርሚን የሚያደርገው? የትኛው ነው የሚቀድመው? ጥያቄን በደንብ አልሰማሁም። ቆይ ናሽናሊዝም ነው ፕሪፌት? እንግዲህ በፕሪፌት መልኩ ያነሳዋቸው ነገሮች አሉ፣ እነሱን አልደግምም። ጥያቄው ናሽናሊዝም ነው የግለሰቦችን አይደንቲቲ ሼፕ የሚያደርገው ወይንስ አይደንቲቲ ነው የአንድን ግለሰብ ናሽናሊስት ኦሪንቴሽን ወይም ናሽናሊስት ክሪዴንሻል ኢንፎርም የሚያደርገው? የትኛው ነው የሚቀድመው? ምክንያቱም ከናሽናሊዝም ተነሳ ስላልከኝ ነው። ከአይደንቲቲ ብንነሳ የተሻለ ፕሮዳክቲቭ የሆነ ዲስካሽን ኤክስፕሎሬሽን ሊኖረን ይችላል ወይ የሚለው ላይ እርግጠኛ ስላልሆንኩኝ ነው። ሰው ከናሽናሊዝም አሁን እንግዲህ አሁን ለምሳሌ እኔ እያሰብክ የነበረው ምንድን ነው ይሄ በናሽናሊዝም ፓን ኢትዮጵያን ቢሆንም ፓን ኢትዮጵያን የሆነውም ናሽናሊዝም ኤትኒክ የምንለውም ደግሞ የኮንቴንዲንግ የሆነው ናሽናሊዝም ኤትኒካሊ የተዋቀረው ማህበረ ናሽናሊዝም እነሱ ሌጂቲሜት የሆኑ የራሳቸው ኢዲዮሎጂካል ጀስቲፊኬሽን ያላቸው ሀሳቦች ናቸው። እኔ ልጨምር ያሰብኩት ነገር ምን ነበር፣ በሌሎች መንገዶችም እኮ እንደገና ዲፋይን ማድረግ እንችላለን ራሳችንን። ለምሳሌ እኔ በአሁኑ ሰዓት ክላስ የምንለው ይሸዋል አይደለም? ክላስ የምንለው ነገር ብዙም የኢትዮጵያ ፖለቲካል ላንድስኬፕ ውስጥ አሁን የለም። ብዙም ዲቤት የሚደረግበት ኢሹ አይደለም። ክላስ ራሱን የቻለ ኢዝ አን አይደንቲቲ አይደንቲቲ ነው። እና ክላስ የምንለው አይደንቲቲ ለምሳሌ በአሁኑ ሰዓት ያለውን የኢትዮጵያን የፖለቲካል ላንድስኬፕ እንደገና ሪኦርጋናይዝ ለማድረግ ይረዳናል ብዬ አስባለሁ። አሁን ለምሳሌ በኦሮሞ ገበሬና በሌላው አካባቢ ያለው ገበሬ በአማራም ወይም በትግሬ ያለው ገበሬ ብዙ የሚያመሳስላቸው ነገሮች አሉ። ክላስ ዋይስ የትግሬ ወይም የአማራ ወይም የኦሮሞ ኤሊት አሁን ከትግሬ ገበሬ ወይም ከኦሮሞ ገበሬ ወይም ከአማራ ገበሬ ይልቅ ኤሊቶቹ የሚያደርጉት ህብረት የክላስ ሶሊዳሪቲ ጠንካራ ነው። እና ይሄ ናሽናሊዝም እንዳለ ሆኖ እንዳልከው ፓወርፉል የሆነ ዲስኮርስ ነው በአሁኑ ሰዓት ኢትዮጵያ ውስጥ ቬሪ ፓወርፉል ፖለቲካል ፕራክቲስ ሆኖ እያለ እኔ የምለው ክላስ የምንለውንም ኦርጋናይዚንግ አይዲያ ወደ ኢትዮጵያ ፖለቲካል ዲስኮርስ ውስጥ ወደ ኢንተሌክቹዋል ዲስኮርስ ውስጥ እናምጣው እና እሱንም ደግሞ ዲስከስ ማድረግ ያስፈልጋል ብዬ አስባለሁ። እና እነኛ ነገሮች በአመጣን ቁጥር ሌሎች ያላየናቸውን ኮንሲልድ የሆኑ የተደበቁ ወይም ድምፅ የሌላቸው የሚመስሉ ማንነቶችን ልናወጣ እንችላለን። አሁን ለምሳሌ ጀንደር የምንለው ነገር አለ።
ምክንያቱም እያንዳንዱ ዲስኮርስን ፕሪቪሌጅ ባረግን ቁጥር ሌሎች ብዙ ዲስኮርሶችን እናጠፋቸዋለን ወይም ኮንሲል እናደርጋቸዋለን እንደብቃቸዋለን እና የትኛውን ነው የምናወጣው የትኛውን ነው የምንደብቀው ማንናገረው ነው ይሄ እንግዲህ ምንድን ነው ሴሌክቲቭሊ የትኛው ነው ሪመምበር እየተደረገ ያለው የትኛው ነው እየገነነ የወጣ ያለው የትኛው ነው ደግሞ እየተረሳ ያለው ወይም ደግሞ ለተወሰነ ጊዜ እየተዘጋ ያለው ፖስፖን እየተደረገ ያለው የሚል ነገር አለ እና የናሽናሊዝም በአሁኑ ሰዓት ያለውን ዶሚናንስ ሄጂሞኒክ የሆነ ፕሬዘንስ ይገባኛል አንደርስታንድ አደርጋለሁ ግን በሌላ በኩል እነኝንም ለማንነቶች ልናመጣ የምንችልበት ነገር መኖር አለበት አይ ቲንክ ኢትስ ታይም ነው ብዬ አስባለሁ በዛ ሴንስ ነው ያንን ቀደም ያልኩህን ከናሽናሊዝም ወጣ ብለን ማሰብ አለብን እነኝ ሁሉ ክላስ ኢዝ አን አይደንቲቲ ኢትስ አ ፎርም ኦፍ አይደንቲቲ Absolutely. I think ብዙ explore ሊደረጉ የሚገቡ relevant የሆኑ variables አሉ or forms of identities አሉ. እስቲ በዛ አቅጣጫ መሄድ አልፈልግም መመለስ ይኖርብኛል ወደ ዋናው ነጥብ. እስቲ እነዚህ አሁን የተነሱት forms of nationalism ብሔርተኝነቶችን መገለጫቸውን ያለውን ኮንትራዲክሽን እንድንቃኝ ይፈልጋለሁ ዶክተር አሰው ወደ አንተ ልምጣ እስቲ ትንሽ ጀነራል የሆነ ጥያቄ ልጠይቅ ፈልጋለሁ የኦሮሞ ናሽናሊዝም አለ የትግራይ ናሽናሊዝም አለ የሶማሌ ናሽናሊዝም አለ ነው ያልከው አንድ ላይ ግሩፕ አላደረግካቸውም ኤትኒክ ናሽናሊዝም አላልካቸውም ወይም መራራ በሚያስቀምጠው ለምሳሌ ሰሚር ባነሳው አይነት መልኩ ከናሽናል ኦፕሬሽን ቴሲስ ጋር የሚነሳ ወይም ከኮሎኒያል ቴሲስ የሚያምን አይነት ናሽናሊዝም ማላልክም እና ለምንድን ነው አንድ አይነት መገለጫ የላቸውም ማለት ነው ለምሳሌ የሶማሌ እና የኦሮሞ ናሽናሊዝም ለመግለጽ መክር ያለው በተለምዶ የጭቁን ህዝቦች የኢትዮጵያ ጭቁን ህዝቦች የምንላቸው አንዳንድ ጊዜ ደግሞ የደቡብ የምንላቸው አይ ቲንክ በጋራ ሚጋሩት ጥያቄ በጋራ ሚጋሩት ብዙ አለ ለምሳሌ የአንድን ብሔር በላይነት መቃወም አለ የራስን በራስ የማስተዳደር በአካባቢያቸው ራሳቸውን በራሳቸው የማስተዳደር ባህላቸውን የማሳደግ ቋንቋቸውን የመጠቀም እንዲሁም ደግሞ የአካባቢውን ምርት ለራሳቸው ጥቅም የማዋል ፍላጎት ላይ ብዙን የሚጋሩት ነገር አለ። የማይጋሩት ነገር ደግሞ ሊኖር ይችላል። ለምሳሌ ግማሹ ለምሳሌ ኦሮሞ ብትወስድ በኢትዮጵያ ውስጥ የራሴን ቋንቋ ማሳደግ ካልቻልኩ፣ ራሴን በራሴ ማስተዳደር ካልቻልኩ፣ በንብረቴ ራሴ ማዘዝ ካልቻልኩ ከኢትዮጵያም ውጪ የመኖር ኦልተርኔቲቭ መመልከት አለብኝ የሚሉ አሉና የሚሉ ይላል ናሽናሊዝም። ሌላው ደግሞ ለምሳሌ ሲዳማ ሳውዝ ሀዲያ ምናምን ብትመለከት የዛን ያህል ደግሞ ከኢትዮጵያ ማዕቀፍ ውጪ ራስን ያለመመልከት ጉዳይ አለ እና ይመሳሰላሉ። ሙሉ በሙሉ ደግሞ አይመሳሰሉ። በሌላ በኩል ትልቁ ችግር እኔ ችግር ሆኖ የሚታየኝ ተፎካካሪ ናሽናሊዝም የተባለበትም ኢትዮጵያ ናሽናሊዝም ፓን ኢትዮጵያኒዝም የሚለው ሀሳብ ውስጡ ብዙ የተደበቁ ነገሮች ስላሉ ሌሎች ማንነቶችን መቀበል አይፈልግም። ለምሳሌ እኔ ከሀገር ከወጣ ወደ 25 ዓመት ሊሆነኝ ነው። ሀገር ፊት በነበርኩበትም ጊዜ ለምሳሌ ብሔረ ብሔራዊ ሲሉ ጥላሁን ገሰሰ 12 ዘፈን ዘፍኖ አንድ ዘፈን ኦሮምኛ ከጨመረ በቃ ኦሮሞም ተዘፈነ እኮ ኦሮሞም ተካቱበታል። ወይንም ደግሞ አንድ ማዋቅር ውስጥ አንድ ኦሮሞ ሰው ወይ ሁለት ሰው ካለ ብሔረ ብሔራዊ የማለት እንትን አለና የሌሎችን ማንነት በኢትዮጵያዊነት ስም መደፍጠት ስለነበረ እሱን ካውንተር ለማድረግ የመጡ ማንነቶች ይመስሉኛል። ለምሳሌ የኦሮሞ ብሔርተኝነት ኢትዮጵያዊነትን አይጻረርም።
እና የችግሩ የፉክክሩ መንስኤ አንዱ አንደኛውን አለመቀበሉ እንጂ መቀበል ከተቻለ ኢትዮጵያዊነት ኦሮሞነትን ሲዳማነትን ሶማሊነትን ትግሬነትን እና ሌሎችን ማንነቶች የሚቀበል ከሆነ ብዙ ሰዎች ችግር ያለባቸው አይመስለኝም። አመሰግናለሁኝ ለዛ ፐርስፔክቲቭ። እስቲ እንመለሳለሁ አንዳንድ ነጥቦች ላይ። ሰሜን ወደ አንተ ልምጣ። ሶስት ካቴጎሪ ነው ያነሳኸው፣ ናሽናል ኦፕሬሽን፣ ኮሎኒያል ቴሲስ፣ ይሄ ፓን ኢትዮጵያን ናሽናሊዝም የሚባለው። ቅድም ሽመልስ ስለ ሰሌክቲቭ ናሬሽን ምናምን ሲያወራ ከዚህ በፊት የጻፍከው አንድ የባህሩ ዘውዴ ክሪቲሲዝም እሱ መጽሐፍ ላይ የጻፍከው ክሪቲሲዝም አለ እና እዛ ላይ የምታነሳቸው ብዙ ነጥቦች አሉ። በምን አይነት መልኩ የአንድ ሀገር ታሪክ ኮንስቲትዩት እንደሚደረግ ሪኮንስቲትዩት እንደሚደረግ እና የሂስቶሪያንስ ሮል እዛ ውስጥ ምን እንደሆነ እስቲ ወደዛ መምጣት የምፈልግበት ስቴጅ አለ። እስቲ አሁን ምንድን ነው ኮንተንታቸው እነዚህ ፎርምስ ኦፍ ናሽናሊዝምስ? ኮሎኒያል ቴሲስ ምንድን ነው የሚለው? የናሽናል ኦፕሬሽን ቴሲስ ምንድን ነው የሚለው? የኢትዮጵያን ቴሲስ ምንድን ነው የሚለው? ናው ይሄ ሰፊ ጥያቄ ነው። በተቻለ መጠን እያሳጠርክ ነገር አለ። አዎ ቴንክ ዩ። ጠቀለል አድርጌ ልመልሰው። አይ ቲንክ ኮሎኒያል ቴሲስ እና ናሽናል ኦፕሬሽን ቴሲስ በመካከላቸው ልዩነት አለ። በተለይ ደግሞ የአማራ ብሔርተኝነት ከተነሳ በኋላ በሁለቱ መካከል ያለው ተመሳሳይነት በጣም አስቸጋሪ እየሆነ ሄዷል። ማለት ለምሳሌ በእኔ አመለካከት የአማራ ናሽናሊዝም ናሽናል ኦፕሬሽን ቴሲስ ውስጥ ይካተታል። ኮሎኒያል ቴሲስ ጋር ግን በጣም ከፍተኛ ተጻራሪ ናሽናሊዝም አድርጌ ነው ማየው። ስለዚህ ሁለቱ ዲስቲንክት ናቸው። ናሽናል ኦፕሬሽን እና ኮሎኒያል ቴሲስ የሚያራምዱ ናሽናሊዝሞች ልዩ ናቸው። ግን ለዚህ ዲስካሽን ፎር ዘ ሴክ ኦፍ ዲስ ዲስካሽን በሁለት እንክፈላቸው፣ የኢትዮጵያ ብሔርተኝነትና የዘውግ ብሔርተኝነት ብዬ ልክፈላቸው፣ ኢትዮጵያን ናሽናሊዝም እና ኤትኒክ ናሽናሊዝም ብዬ ልክፈላቸው እና ሁለቱ መካከል ያለውን ኮንቴንትና ልዩነት በአጭሩ ላስቀምጥ። በእኔ አመለካከት በአንድ በኩል ተቃርኖ አላቸው እነዚህ ሁለት ብሔርተኞች፣ የብሔርተኝነት ትርክቶች ናሽናሊስት ዲስኮርስ። በሌላ በኩል የሚያመሳስላቸው ነገርም አለ። ችግሩ አንዱ ውስጥ ያለ ሰው ልዩነቱን ሞር ያጎለዋል። ኢትዮጵያ ናሽናሊስቶች ከኦሮሞ ናሽናሊስቶች ለምሳሌ የሚለያቸውን ነገር በጣም አጉልተው መናገር ይፈልጋሉ። ኦሮሞ ናሽናሊስቶች በአንጻሩ ከኢትዮጵያ ናሽናሊስቶች የሚለያቸውን ነገር አጉልተው ማሳየት ይፈልጋሉ። ብዙ አይነቶች ቢኖሩም በጀነራላይዝ አድርገው ማለት ነው። ግን አንዳንድ ጊዜ ሁለቱን የሚያመሳስሏቸው ነገሮችም አሉ። ስለዚህ ከተቃርኖ ስንጀምር የታሪካዊ እይታና የወደፊት መጻኢ ሪኮመንዴሽናቸው ላይ ይለያያሉ ሁለቱ ናሽናሊዝሞች ወይም ብሔርተኝነቶች። ለምሳሌ ታሪክን በሚመለከት የኢትዮጵያ ታሪክ ከመቼ ጀምሮ ነው መተረክ ያለበት የሚለው ጉዳይ በጣም ከፍተኛ አጨቃጫቂ ጉዳይ ነው። ኢትዮጵያ የጥንት ሀገር ነች ወይንስ በቅርብ ጊዜ የተመሰረተች ሀገር ነች የሚለው። ሁለተኛ ኢትዮጵያ ሉዓላዊ ነፃነቷን ጠብቃ የቆየች ሀገር ነች ወይንስ ጥገኛ ቀኝ ገዢ ሀገር ዲፔንደንት ኮሎኒያል ስቴት ነች የሚለው ነገር ላይ ትልቅ ጭቅጭቅ አለ። በአንድ በኩል ቀኝ ሴትለር ኮሎኒያሊዝም ሰፋሪ ቀኝ ገዢ የሆነች ሀገር ነች ብሎ የሚያትት ዲስኮርስ አለ። በሌላ በኩል ደግሞ ኢትዮጵያ ከቀኝ ግዛት ራሷን ጠብቃ ለረዥም ጊዜ ሉዓላዊነቷን አስከብራ የቆየች ሀገር ነች የሚል ትርክት አለ። ይሄ ሁለተኛው መለያ ፖይንታቸው። ሶስተኛ የኢትዮጵያን ስቴት ተቆጣጥረው የነበሩት እነማን ናቸው የሚለው ጥያቄ ላይ ልዩነት በትክክል አስተውላለሁ። በአንድ በኩል የኢትዮጵያ ብሔርተኞች የኢትዮጵያን ስቴት የኢትዮጵያን መንግስት ተቆጣጥረው የነበሩት ሰዎች ከተለያዩ ብሔር የመጡ ሰዎች ናቸው። አንድ ብሔር ብቻ ለብቻው የተቆጣጠራት ሀገር የለችም ብሎ መከራከሪያ ነጥብ ያነሳሉ። የዘውግ ብሔርተኞች ደግሞ ኢትዮጵያ ሰሜናዊ አገዛዝ ሰፍኖባት የነበረች ሌላውን አግልላ የቆየች ሀገር ነች ብሎ መከራከሪያ ያነሳሉ። ስለዚህ ሁ ወዝ ኢን ቻርጅ
of the Ethiopian state. The middle of Yakelaim Kafatanyali Yunatan. Tela, yeah, Ethiopia Behertanya, Ethiopia Behertanginet, Ethiopian Hizb, and his Bibok are tendential. But I, Italic Gatami, Tarakwo in a burro, na with the andinet Siamara in a burro, and the and nation than Kotoyem Minchil Hizbino. Yemil Azamiel. Berila Kuldagmo, Yazog Behertinuch, Ligun Let Live Matkur, Yetopia Hizbin and Hizbin, the Macacalu, Safi Ligun Latiala, Hizbush Natural, Emil Tabertal. Bestamach Russia, Yodavit Yetopia Mazai, Fanta Minmohona Lebet, Emilu Gudalai, Kedim Majamara in Dana South, Yetopia Behertinuch, Awahaj Yonu. Political strategy which recommend the other Gallo, Zogagan can use the Gmo, Yzog Behirting and Tagan can use the Gmo, Akatach, Yohana, Wim Demo, Taganta Yohana, Discourse Yaramblan. Benazi Makakel, suffering Kafan. And then Benyam Melakakat, Yohan to be a master of one dark woman to know. So which in Tarik the Mastamar? Nazil the unit did not have been children below Miasibus Wachal. And then with two, Batarik Yevel at an at Malwat, the units which with a Buchalalu, and then with two glitter Bumichuadu. Benyam Malakakat discourse macho. Yebihir discourse, demanding young discourse, but I'm embedded no, commanding a touching guard, jigit a Koranian. Adam Yemen can you bet minutes or no discourse. Alamin Turgun in Dinset at Yemiradan Minister. Bemanister that he minted a camelbet, Yemin get a gerbet nagger, commanded a touchingar, Kafthinga with its benefactor. So watching Tarik the Master Marna, Alamunachon, prove Lemadrek Bemet are, Yeminaskakil, fix him in another good there. Says he but unprofound monon, Yalamet Cabel, Chigrallo, in the Zingo Dutch, Lemaso good. نزيل لجنة توش لماسو قد بميدر دقوت لازم استمر. ولا الثانية أنا كر سوتشن بماستمر يمن من اللي سوونا قرار اللي ملبس من قد مكنيات. نباراوي هنا objective هنا تركت تاريخ ما جينا بتأم كبار نو بيجي سلام ماسو. يتوم بيع تاريخ كم شيء جمبرونه متترك على لبته ميلو قد دايلم سالي تشارت أبو بوند ميلو. إثيوبيا is as old as we want it to be. Right? إنيا يمن فلقات يهل إدمي على تجرن إثيوبيا كيف جمرون وتحركون مترك كيف جمرون وتحركون مترك يعلب كعكس ما يذكين قدام جمرنه كلوسي جمرنه كأسرات الدنيا كيف الزمن جمرنه كم زمن زمن تحسن جمرنه وينس كميلك إكسبانشن جمرنه نا هنا النجر بتحرك أوقات بزعت ريزولف يمن نارجوت جاي كأي مثلاً Nah, but I'm like I came as Philip Buddha, Miss Lingal. Never are we Tarik in Milan good day, finish Dagman McKellish and the Benny Miss Lingal. Raja Kabadin Yarago take Arnon Mendeno. Take Arno Chu, yet a rick take Arnoch Bihonu. The rick to him sustain him Yarago, Leloch, Mkatochal. Political in Mkatochal. Take Wamawi, institutional in Mkatochal. Psychological mechanical, so then the bona yum mechanical. And there's yum degmo, elite interest. Yeah. Harikin Bamauk, necessarily when Melissa Charlu. Menal Vatgen, Yetopian Messai, Politicawi arrangements lie the Hulutum aspiration of Jimmyhon. Constitutional design the Bemefter, Bandagarust in Dinoru, Yemiaschen, Hegemangstawi Mark of Mesrat Grichal Yamel. Okay. Harikaus Chikatiali or Defitu, Afantalagin, Mesmamat in Miaschun, Mangroshi Buri Messing. እሺ በጣም ሰግናለሁ እንመለሳለን መጨረሻ ላይ ወደ አነሳቸው ነጥቦች ሽመልስ ወደ አንተ ልምጣ
ነው ሰሜን የነሳቸው ብዙ ነጥቦች አሉ። አምሹ ከዚህ ጋር የምትማማባቸው ብዙ ነጥቦች ይኖራሉ ብዬ አስባለሁ። እንደዛው ማትማማባቸው ነገሮች ይኖራሉ። ከዛው እጭ ለሞሎ ተነሳቸው የምትፈልጋቸው ነገሮች ይኖራሉ። እስቲ እነዚህ አሉ የምንላቸው ብሔርተኝነቶች ወይም ካቴጎሪስ ኦፍ ናሽናሊዝምስ ባንተ እይታ እንዴት ነው ራሳቸውን ኤክስፕረስ የሚያደርጉት? መገለጫቸው ምንድነው? በምን አይነት መልኩ ነው ከዚህ ወደ ጊዜ ሪኮንፊገር የሚደረጉት ትራንስፎርም ራሳቸውን የሚያደርጉት? ሰሜር ያነሳቸው ሀሳቦች በጣም ምስማማባቸው ሀሳቦች ናቸውና እሱ ያየበት የማንነትን ከፍሎ ያየበት እንደገና ደግሞ ዶክተር መራራ በመጽሐፉ ላይም የጠቀሰው ክፍፍል አለ። ትክክለኛ ክፍፍል ነው። እንደገና ደግሞ ስለ ታሪክም ያለን እይታ እንደውም አሁን ትልቁ ችግር በታሪክ ላይ ብሔራዊ መግባባት አለመኖሩ ነው እና ብሔራዊ አለመግባባት በታሪክ ላይ ያለው አለመግባባት አሁን ላለው ውጥረቱ ራሱ በማንነት ላይ በፖለቲካችን ላይ ለሚታየው ውጥረት እንደ ዋና ምክንያት ሆኖ ሊጠቀስ ይችላል። እና እንግዲህ ምንድነው እነኚህ ትርክቶቹ በፓን ኢትዮጵያን ናሽናሊዝም የምንለው በአንድ ቀደመም መጀመሪያ ላይ እንዳልኩት ዶክተር አሰብም ሰሚርም ብለውታል ብዬ አስባለሁ። እነኚህ ነገሮች እነኚህ ናሽናሊዝሞች ፓን ኢትዮጵያን ቢሆንም ኤትኒክ ናሽናሊዝም የምንላቸውም ቢሆኑም ሆሞጀናይዝ አድርገን ጨፍልቀን አንድ የሆኑ ውስጣቸው ኮሄረንት የሆኑ አድርገን እንዳናያቸው ነው። ማለት እኔ ፓን ኢትዮጵያ ናሽናሊዝም የሚባለው ዲፋይን ለማድረግ ይቻላል። አሰምሽንስ አሉ ምን ይመስላል የሚባለው ቅድም ዶክተር አሰን ሲያነሳቸው ነበሩ። በሌላ በኩል ደግሞ በዚህ ፓን ኢትዮጵያ ናሽናሊዝም በምንለው ብዙ አይነት ሀሳቦች አሉ። አንደኛው ለምሳሌ አንድ ፈረንጅ የጻፈው ላይ ነው አሌክስ ደባል የሚባል የኢትዮጵያን ፓን ኢትዮጵያ ናሽናሊዝምን እንደ አቢሲኒያን ፋንዳመንታሊዝም ይለዋል መሰለኝ። አቢሲኒያን ፋንዳመንታሊዝም ይለዋል እና ያ በአብዛኛው ጊዜ የፓን ኢትዮጵያን ብሔረተኝነት የፓን ኢትዮጵያን የህብረ ብሔራዊ ናሽናሊዝም ሲገለጽ ዋናው ወደ ሰው ጭንቅላት የሚመጣው እሱ ነው። የአቢሲኒያን ፋንዳመንታሊዝም ይሄ ጠቅላይ የሚባለው የሚጠቀልለው እና ሌሎችን ደግሞ የማይጨምረው ኢንክሉድ ማድረገው በተወሰነ ታሪክ ላይ ተመስርቶ የተገነባው በተለይ ሃይላንድ ሰሜቲክ ክርስቲያን የጁዶ ክርስቲያን የምንለው ላይ የሰፈረ አለ። ግን እንደገና ደግሞ ይሄ ፓን ኢትዮጵያ ናሽናሊዝም በተለያዩ የታሪክ አጋጣሚዎች ሪፎርምድ የሆነ የተለያየ መልክን እያያዘም እኮ መጥቷል። በ1960ዎቹ ላይ ለምሳሌ የተማሪዎች እንቅስቃሴ ጊዜ ዋናው የነሱ አስተዋጽኦ ነው ብዬ የማስበው ምንድነው ይህንን አይነት ናሽናሊስት ኢንተርፕሬቴሽን ህብረ ብሔራዊ ማንነትን ሪጀክት የማድረግ ነው። ያ ማንነት ኢትዮጵያ የምትባለዋን ሀገር አይገልጻትም በሚል ነው የተነሳው እና ስለዚህ በውስጡ ያሉትን ህብረ ብሔራዊ ኢትዮጵያ ብሔረተኝነት ውስጥ ያሉትን ልዩነቶችን ማውጣት አለብን። ሆሞጂናይዝ አናርገው ነው። ሆሞጂናይዝ ማድረግ ነው ቁጥር ሄጂሞኒክ ይሆናል። ልክ እንደዛ በኤትኒክ ናሽናሊዝም በምንላቸው ውስጥም ብዙ ልዩነቶች አሉ፣ ቫራይቲስ አሉ። በኦሮሞ ውስጥ ሊሆን ይችላል፣ በትግራይ ሊሆን ይችላል፣ በአማራ በምንለው ሊሆን ይችላል። እነኚህ ልዩነቶች አሉ እና እነኚህ እንግዲህ ሰስቴን የሚደረጉት ምንድን ነው ከኋላቸው ፓወርፉል የሆነ ኢዲዮሎጂ አለ። ያ ፓወርፉል ኢዲዮሎጂ እና ታሪክን የሚረዱበት ታሪክን የሚያነቡበት ታሪክን የሚተረኩበት መንገድ ከኋላ ያለው መንገድ እነኚህ ናሽናሊዝሞች በየጊዜው ሰስቴን እያደረገ የተለያየ መልክም የያዙ እንዲቀጥሉ ይረዳቸዋል። እና የኢትዮጵያ ናሽናሊዝም የህብረ ብሔራዊ የኢትዮጵያ ናሽናሊዝም ስንል ከኋላ ያለውን ኢዲዮሎጂካል ኮንስትራክት ኢዲዮሎጂካል መዋቅር ማሰብ አለብን። ያ መዋቅር ከሌለ ይሄ ናሽናሊዝም ሰስቴን ልታደርገው አችል እና የዛ አሁን ኢዲዮሎጂካሊ ለምሳሌ አንድ ቁልፍ ነገር ነው ብዬ የማስበው እንዴት ነው ታሪክ የሚያዩት ነው። ኢትዮጵያን ታሪክ እንዴት ነው ያያዩበት መንገድ ነው። ልክ እንደዛ በኦሮሞ ናሽናሊዝም ለምሳሌ የኦሮሞ የኢትዮጵያ ታሪክ ትረካ አንደርስታንዲንግ ይለያያል፣ ፈንደመንታሊ ይለያያል።
ልክ እንደዛ በሶማሌም በአማራም በትግራይም በሌሎችም የኢትዮጵያ አካባቢዎች ባሉት ማንነቶች ውስጥ ታሪክን የሚያዩበት መንገድ ፈንደመንታሊ የተለያየ መልክ አለው እና ይሄ የታሪክ አረዳዳችን ታሪክን የምንመለከትበት የምናይበት መነጽራችን ስለ ማንነት ያለንን ግንዛቤ ስለ ማንነት ያለን አስተሳሰብ ራሱ ሼፕ ያደርገዋል ይቀርጸዋል ያለዛ ሊቀጥል አይችልም ብዬ አስባለሁ። ስለዚህ ከሰሚር ጋር የምስማማበት ነጥብ እሱ ነው እና ይሄ ስለ ታሪክ ያለው አረዳድ በጣም ፈንደመንታሊ መለያየቱ እነዚህ ኮንቴንዲንግ ናሽናሊዝምስ የምንላቸው እንደ ኮንቴንድ እንደሚያደርጉም ይገልጽልናል ብዬ አስባለሁ። እነኚህ ኮንቴንዲንግ ናሽናሊዝምስ ያለ ኮንቴንዲንግ የሆነ ሂስቶሪዮግራፊካል ዲቤት ሊቀጥሉ አይችሉም። ሂስቶሪዮግራፊካሊ ኮንቴንሽን አለ። በታሪክ ትርክት ላይ ቤዚክ ኦር ፈንዳመንታል ዲፍረንስስ አሉ እና እነኛ ልዩነቶች ናቸው ናሽናሊዝሙ ራሱ ኮንቴንዲንግ የሚያደርጓቸው። ኮንቴስቲንግ የሆኑት አንደኛው መገለጫ እሱ ነው ብዬ አስባለሁ። ምክንያቱም እስቲ አንድ ነገር ማንሳት ፈልጋለሁ እዚህ ላይ የተነሱ ያሉት አንድ ነገር ለኢንተርጀክት ለማድረግ ፈልጌ ነበር እዚህ ላይ ሌላ ጥያቄ ሳናልፍ። ፓንኢትዮጵያኒዝም በተለምዶ ፓንኢትዮጵያኒዝም የሚለው አባባል ላይ ችግር አለኝ። እኔ አሁን ስፔሻሊ በውጪ የሚነገረው ፓንኢትዮጵያኒዝም ኮት አንኮት አባባል ፓንኢትዮጵያኒዝም አይደለም ህብረ ብሔራዊም አይደለም ብዬ አስባለሁ። መሰረታዊ ችግሩም እሱ ነው። ለምሳሌ የሁሉን ኢትዮጵያ ህዝቦች በአንድ አይን ነው የምናየው የሚል አባባል አለ። ይሄ ደግሞ ከእውነቱ ጋር የሚጋጭ ይመስለኛል። ካርታውና መሬቱን በአንድ አይን እናያለን፣ ህዝቡን ግን አናየውም። የኤርትራ መገንጠል ለብዙዎቹ በጣም አስቸጋሪ የሚሆነው የኢትዮጵያ ካርታ መቀየሩና ያ መሬት መሄዱ እንጂ የህዝቡ መበደልና ሮሮ ምንም ውስጥ ጥያቄ ውስጥ ኢኩዌሽን ውስጥ የማናስገባበት ሁኔታ አለ። ሌላ ደግሞ የኢትዮጵያ ህዝብ አንድ ህዝብ ነው እንልና መንለስ ብለን ደግሞ የኦሮሞ ህዝብን አንድ ነኝ ሲል አይ አንተ አንድ አይደለህም፣ በአካባቢ ትለያያለህ፣ በአመት በእምነት ትለያያለህና አንድ ህዝብ አይደለህም እንላለንና የኢትዮጵያ ህዝብ አንድ ከሆነ የኦሮሞ ህዝብ ደግሞ ብዙ ህዝብ የሚሆንበት ተአምር የለምና እዛ ላይ ኮንፊውዝድ የሆነ አባባል አለ። ሌላ ደግሞ ለብዙ ጊዜ ኢትዮጵያዊ ብሔርተኝነት ከአማራ ብሔርተኝነት ጋር ተዋህዶ አንድ ሆኖ ሁለቱን መለያየት በሚያስቸግር ሁኔታ ሲራመድ ነበር። አሁን ደግሞ ከጊዜ በኋላ የአማራ ብሔርተኝነት እየጎላ ሲመጣ ኢትዮጵያ ብሔርተኝነት አስቀድሞ የኢትዮጵያ ብሔርተኛ ከሚሉት ይልቅ ኢትዮጵያ ብሔርተኝነት ነው የሚታይኝ። የኦሮሞ ብሔርተኝነት ውስጥ ኢትዮጵያ ብሔርተኝነትን በጎላ መልኩ መመልከት ይቻላል ብዬ አስባለሁ። ምክንያቱም የተለያዩ እምነቶችን በቀላሉ ያካትታል፣ የተለያዩ ክላስ ያካትታል እና አክቹዋሊ አይ ሲ ኢት ቱ ቢ ሞር ኢንክሉሲቭ ከዛኛው። እስቲ ወደ አንተ መለሳለሁ ሽመልስ። እዚህ ሶሻል ሚዲያ ላይ እየተደረጉ ያሉትን ኮመንቶችን ሞኒተር ለማድረግ እየሞከርኩኝ ነው እና በጣም ሲምፕል የሆኑ ነገሮችን ኮምፕሊኬት እያደረጋችሁ ነው የሚል አንድ ሀሳብ ኮመንት አይቻለሁኝ። አይ ቲንክ ይሄ በተወሰነ ደረጃ ካፕቸር የሚያደርገው ብሮደር የሆነ ሴንቲመንት አለ። እነዚህ ነገሮች በማንኛውም እሳቤ ቀላል አይደሉም፣ ሲምፕል ነገሮች አይደሉም። አይ ቲንክ ምናልባት እኛ እዚህ እያቀረብን ያለው በተወሰነ ደረጃ ሲምፕሊፋይድ የሆነውን ቨርሽን ነው ብዬ ወስዳለሁኝ። ምክንያቱም ያሉትን ኮምፕሌክሲቲዎች
በአንድ ኮንቨርሴሽን ሁሉንም ፋክተር ሊነሳ የሚችለውን መልቲፕል ፋክተር ካፕቸር ልታደርጋት ትችላለህ። ስለዚህ አይ ቲንክ ለሰው ማለት መፈልገው ነገር ምንድነው? የነዚህ ኮንቨርሴሽንስ ዋናው ፐርፐስ እነዚህ ያሉ የተለያዩ አመለካከቶችን የማስታረቅና ችግሮችን የመፍታት ሳይሆን ሐሳቦቹ ምን ያህል ኮምፕሌክስ እንደሆኑ ዝም ብሎ ይሄ ዚጋ ወለት አለ ዛጋ ውሸት አለ ሳይሆን ከእውነትና ከውሸት ላይክ ትሩዝ ቫልዩስ ዝም ብለ ሬንደር ከማድረግ በላይ ኮምፕሌክስ የሆኑ ከዲስኮርስ ጋር የተያዙ ሰሚር እንዳነሳው ከፓወር ጋር የተያዙ ከኖሌጅ ጋር የተያዙ ትላልቅ ፎርሶች አሉ። ይሄ ኮምፕሌክስ ነገር ነው እና the best we could do በዚህ አይነት እንደዚህ አይነት ኮንቨርሴሽን ላይ ይሄንን ኮምፕሌክሲቲ ኢሉሚኔት ማድረግ መቻል ነው። ዝም ብለን ነገሮችን በጣም ኮምፕሌክስ የሆኑ ፖለቲካዊ ሐሳቦችን ወደ ክሊሼና ዝም ብለን ወደ መፈክር ከመመለስ ኮምፕሌክሲቲዎችን አይ ቲንክ ኢንጌጅ ማድረግ ብንችል ሰማት በተወሰነ ደረጃ ሰዎች ሊገነዘቡ ሊረዱ ይችላሉ የሚል ሐሳብ አለ። So it's just a response the Facebook lay yetenessa kallo lallo hasab shimel so lante limbeles ehe pan ethiopian yemnelo nationalism pan kemilo concept gar sfama milal dr hasan ehe nationalism yerasu yihone sustain yemiyadergut inform yemiyadergut ideological and conceptual structures alut bilahal baamarinya men endemlo alaka ግን የሆነ መሰረት አለው ዝም ብሎ አይደለም የሆነ ነገር ላይ ተንጠልጥሎ ያለው ከነዚህ መሰረቶች አንዱ ብለ ያነሳው ታሪክ ነው። እንዴት ነው ታሪክን የሚያነቁት እነዚህ ሰዎች? ስለ ኢትዮጵያ ታሪክ በተለያየ ጊዜ ስለተደረጉት ሜጀር የሆኑ ኢንሲደንቶች ሊሆን ይችላል ጦርነቶች ሊሆን ይችላል ያሸነፉትን የተሸነፉትን አንሶን ሶፎስ እና ከታሪክ ባሻገር ፓን ኢትዮጵያኒዝም ለምሳሌ and obvious you know መገለጫው ምንድነው በትባል ምን ትላለ? like አንድ ሰው ብዙ ነው ብለናል አንድ አይነት አይደለም ይሄ ናሽናሊዝም። እስቲ አንተ አንድ የሚታይ ናሽናሊዝም form of pan ethiopian nationalism ብዙ ናቸው ብለናል ቀደም pan ethiopian nationalismዎች ራሳቸው ከዛ ውስጥ አንዱ አንተ dominant ነው የምትለው በምን አይነት መልኩ ነው እስቲ ራሱን የሚገልጸው? like ምንድናቸው ፐብሊክ ኤክስፕሬሽን ናቸው ዲፋይኒንግ ፊቸሩ የምትለው ምንድነው? አሁን እንምትለው ይሄ ፓን ኢትዮጵያ ናሽናሊዝም እንዴት ነው ራሱን ኤክስፕሬስ የሚያደርገው? በምን መንገድ ነው ፐብሊክሊ ኤግዚቢት የሚያደርገው ነው ራሱ እንዴት ነው የሚያሳየው ነው? እና አጌን እዚህ ላይ መልሱ እንግዲህ ምንድነው ቀደም እንዳልኩት ነው ቀደም ዶክተር ሀሰን ያ በዚያ ላይ የሰጠው ኮመንት አይቻል የፓን ኢትዮጵያ ናሽናሊዝም ስንል how pan is pan ኢትዮጵያ ናሽናሊዝም የሚለው ነገር ጥሩ ጥያቄ ነው። ምን ያህል ኢትዮጵያዊ ነበር ያ ኢትዮጵያ ናሽናሊዝም? እና ያ ኢትዮጵያ ናሽናሊዝም ስንል ኢንክሉሲቭ ነበር ወይ? እንግዲህ በአሁኑ በተለይ በአሁኑ ሰዓት በተለመደው ቋንቋ አግላይ አልነበረም። አግላይ ማለት ማርጂናላይዝ አያደርግም የተወሰኑ ማህበረሰቦችን የተወሰኑ ባህሎችን የተወሰኑ ታሪኮችን አያገልም። ራስን የገነባበት መንገድ በዛ ላይ አይደለም ኤክስክሉዥነሪ አይደለም አግላይ አይደለም እና ፈንዳመንታል የሆነ ጥያቄ ነው ሌጂትሜት ነው ትክክል ነው። ስለዚህ እኔ አሁን ቅድም እንዳልኩት የፓን ኢትዮጵያ ናሽናሊዝም በአንድ መነጽር አላየውም ብዙ መገለጫዎች አሉ። አንዳንድ የምንድን ነው ቅድም እንደተባለው ፓን ኢትዮጵያ ናሽናሊዝም ከአይለንድ ሰመቲክ ስፔሲፊክሊ አማራ ይባላል ግን የትግራይ አማራ ናሽናሊዝም ጋር ኮንቨርጅ ያደርጋል ኮንቨርጀንስ አለ ይላል። ስለዚህ ራሱን በሚገልጽበት ጊዜ ለምሳሌ ፐብሊክሊ አሁን የምናየው በቱሪዝም ለምሳሌ ቱሪዝም የኢትዮጵያ ራሷን ለዓለም ኤግዚቢት ታደርጋለች ዲስፕሌይ ስታደርግ እንዴት ነው ራሷን ዲስፕሌይ የምታደርግ? ብዙ ጊዜ የተወሰኑ ነገሮችን ነው የምታገኝ የተወሰኑ ታሪካዊ ቦታዎችን ለአክሰም አንድ ሊሆን ይችላል የተወሰኑ ምግቦችን ሊሆን ይችላል የተወሰኑ መልኮችን ሊሆን ይችላል። መልክ ራሱ ቪ አይዲያ ቢዩቲ የመልክ ራሱ ጉዳይ የትኛው ነው ኢትዮጵያዊ መስሎ የሚቀርበው የትኛው ነው ተደብቆ ያለው ኢትዮጵያ ስ እና እነኚህ መሰረታዊ ጥያቄዎች ናቸው። ትክክል ነው
ያ አይነት አግላይ ነው ምን ነው ኢትዮጵያ የኢትዮጵያን ኢትዮጵያ ናሽናሊዝም የተወሰኑትን ነገር ደብቆ የተወሰኑትን መርጦ ነው የሚያቀርብ የተወሰኑትን መርጦ ነው የሚያስታውስ እና በተለያየ መንገድ ላይ አየናቸው አሁን እኔ የቱሪዝም ብዙ ጊዜ አንድ የሰራው ስራ ነበር እና ቱሪዝም የኢትዮጵያ ቱሪዝም ኢንዱስትሪ እንዴት ነው ኢትዮጵያን ከዓለም ጋር ኢንትሮዲስ የሚያደርገው ብዬ ሳይ የተመረጡት አርካይቭ አለ የራሱ አርካይቭ ኦፍ ኢሜጅስ አለ እነዛ አርካይቭ ኦፍ ኢሜጅስ ውስጥ የምታያቸው እኔ ማላቃቸው አሉ ማለት እኔ ሬኮግናይዝ ማላረጋቸው ወይም አክሰፕት ማላረጋቸው አሉ እነኚህ ብቻ ናቸው ወይ እኔ የለሁበትም ብዬ ጠይቃለሁ እዚህ እንደዛም አለ ያም አይነት ቨርሽን አለው ማለት ነው እንደገና ደግሞ there is also a progressive የሆነ progressive understanding አለ ደግሞ የተራማጅ የሆነ ሊበራል የሆነ የፓን ኢትዮጵያን ናሽናሊዝም አለ የመጣ ነበር በ60ዎቹ እኮ ጀምሮ ነበር ፕሮግረሲቭ የሆኑ ኢትዮጵያኖች የኢትዮጵያ ናሽናሊዝም በዚህ መንገድ ሪፎርም ብናደርገው ምክንያቱም አይጨምርም ሌሎቹን አይወክልም ሌሎቹ የሉበትም ተገለዋል ስለዚህ ያን ነገር ካላሻሻልን ኢትዮጵያ ብለን የምናወራው የተወሰነችዋን ኢትዮጵያ ብቻ ነው ብለው የተነሱ ሰዎች አሉ ለዛ ብለውም የሞቱ ሰዎች አሉ በተማሪዎች እንቅስቃሴ ጊዜ የምናየው ያን ነገር ነው እና ያኛው ለምሳሌ እንዴት ነው የሚወክለው ስንል ራሱን ሰፋ ያደርገ ሰፋ አድርጎ የሚመጣበት መንገድ አለ እና ይሄ ፊክስድ የሆነ ይሄ አሁን የተለመደው ፓን ኢትዮጵያን ናሽናሊዝም ኢትዮጵያን ዲስፕሌይ የሚያደርግበት መንገድ ብዙ ቦታ ላይ ፈተና እየገጠመው ብዙ ቦታ ላይ ቻሌንጅ ኮንቴስትድ የሆነ መጥቷል አይ ቲንክ አሁን ዩኒቨርሳል አንደርስታንዲንግ አለ በቂ አይደለም ለዚህ ያ ናሽናሊዝም ሰፋ ማለት አለበት ሌሎችን መጨመር አለበት የሚል ኢንተርፕሬቴሽን አለ ግን እንዳልኩ ብዙ ጊዜ ዶሚናንት ሆኖ ፐብሊክሊ ኤክስፕረስድ ሲደረግበት የነበረው የኢትዮጵያ ናሽናሊዝም ቅድም ባልኩ መንገድ ነው ቅድም ከለር ቢያለው ቢዩቲ የሚለው ላይ መጥቻሳ ነገር ያለው በቱሪዝም ኢንዱስትሪ ላይ ይቀርበ የነበረው የኢትዮጵያ መልክ አይተናል ስለ ኢትዮጵያ ሲባል የሚቀርቡ የታሪካዊ ቦታዎችን አይተናል ግን ያ ኢቮልቭ ያደርጋል ባንድ ጊዜ የነበረው ሁሉ ጊዜ ባለበት የተቀመጠ ነገር አይደለም ስለዚህ ለምሳሌ በአሁኑ ሰዓትና የዛሬ 40 አመት ራሱን ዲስፕሌይ ሲያደርግበት የነበረው መንገድ የህብረ ብሔራዊ ናሽናሊዝም ብዙ መልኮችን አልፎ የመጣ ይመስለኛል ግን ያ ነገር አሁን ተሰርቶ ያለቀ ነገር ነው ወይ ያ ናሽናል ፕሮጀክት ተሰርቶ አልቋል ወይም ደግሞ ስቲል በትክክል እየወከለ ነው ወይ የሚለው አይደለም ነው በትክክል እየወከለ አይደለም አሁንም ያገለላቸው ማህበረሰቦች አሉ አንደኛው ለምሳሌ ብዙ ጊዜ ከክርስትና ጋር በተለይ ደግሞ ከኦርቶዶክስ ክርስትና ጋር ኮንቨርጅ የሚያደርግ መገለጫ ሆኖ ሲያገለግል የነበረው ነው አሁን ብዙ ጊዜ የኢትዮጵያ ሙስሊሞች የልክ አዌክኒንግ አለ በኢትዮጵያ ሙስሊሞች ዘንድ ለተራሰንም ልትናገሩ ትችላላችሁ ያ አዌክኒንግ ምንድን ነው ክሌም ነው እኛም አለንበት ነው ኢትስ ኖት ሪጀክሽን እኔ በዛ ሴንስ አይደለም ማለት ዊ ሃቭ ኦልሶ ሌጂቲሜት ክሌም ተገቢ የሆነ ቦታ አለን ቦታ ይሰጥ ሪኮግናይዝ እንደደረግም የሚል ነው በዛ ፋንታ ለምሳሌ ብዙ ጊዜ ክርስትና የክርስትና መንገድ ብቻ ዲስፕሌይ የሚያደርግ የነበረው ፓን ኢትዮጵያ ናሽናሊዝም የእስልምናውንም ማምጣት አለበት ከእስልምናና ከክርስትና ውጪ ደግሞ ሌሎች እምነቶች አሉ ለምሳሌ በኦሮሞ ዘንድ ዋቅፈታ አለ ብዙ ጊዜ እነኛን ያገላል አይደለም እነኚህ ደግሞ መምጣት አለባቸው ምክንያቱም ያንን ኤክስፕሬስ ማድረግ ያልቻለ ያንን ኢንክሉድ ኢንኮርፖሬት ማድረግ ያልቻለ ፓን ኢትዮጵያ ናሽናሊዝም ምኑ ነው ኢትዮጵያን የሚሆኑ ስለዚህ ኳስችን ሲደረቅ ድም ኢትዮጵያ ናሽናሊዝም ሃው ናሽናል ሃው ኢትዮጵያን ኢዝ ኢትዮጵያ ናሽናሊዝም ሲባል ቨሪ ሌጂቲሜት ጥያቄ ነው ግን እኔ ያለቀለ ፕሮጀክት አይደለም እነኚህ የሚቀጥሉ የሪፎርም የሚደረጉ ፈንደመንታሊ ሪኮንስቲቱት መደረግ ያለባቸው መገለጫዎች ናቸው ልክ እንደማንኛውም ሀገር ኔሽን ልክ አሜሪካ የምንለው ሀገር ግብ ወይም ደግሞ እንግሊዝ እንደምንለው የኢትዮጵያ ኔሽን ቢልዲንግ ፕሮጀክት ያለቀ ነገር አይደለም ብዙ ፕሮብለሞች አሉት ነው ቫዮለንስ አለበት በዛ ውስጥ የመጡ ማግለሎች አሉ እነኛን ሁሉ ነገሮች ይዘን ነው እስካሁን ድረስ የመጣ ነው እና ያንን ኔሽን ቢልዲንግ ፕሮጀክት ብዙ ማስተካከል ያለብን ነገር አለ ብዬ አስባለሁ። በጣም አመሰግናለሁ ሽመልስ። ሰሚር ወደ አንተ ልምጣ። አይ ቲንክ አሁን ሽመልስ ያነሳቸው
interesting የሆኑ ነጥቦች አሉ። Essentially any እንደተረዳሁት የፓርቲክለር የሆነው pan ethiopian nationalist ዋና core መገለጫው እሴቶቹ ከአንድ አካባቢ የሚመጡ እሴቶች ናቸው የሚል ነው። አንተ ቅድም ያነሳኸው ነገር አለ እነዚህ ነገሮች ከጊዜ ወደ ጊዜ ይቀያየራሉ essentially discourse ናቸው ያልከው ነገር አለ። ይሄ ማለት ስለ አንድ ሀገር የሚኖርን ግንዛቤ ወይም ስለ አንድ ብሔር ስለ ታሪኩ ስለ ሽንፈቱ ስለ ጭቆናው ስለ ድሉ የምንተርካቸው ትርክቶች necessarily እውነት የሆኑ የተከሰቱ ላይሆኑ ይችላሉ። አልተከሰቱም ማለት አይደለም፣ ዝም ብሎ ይፈጠራሉ ማለት አይደለም። ነገር ግን አንዳንድ ግለሰቦች እንደሚጽፉት ወይም አገሮችም ይጽፋሉ አንዳንድ ጊዜ ታሪክ። አገሮች ደግሞ ታሪክን ሲጽፉ ለነሱ በሚመች መልኩ ነው። ኢንፋክት አብዛኛው አገሮች ስለራሳቸው የሚጽፉት ታሪክ ኢትስ ኤ ሮማን ሂስትሪ እነዛን አገሮች የሚያገን ሽንፈታቸው ላይ ማን ነው ድራቸው ላይ የሚያተኩር ሰሌክቲቭ የሆነ ናሬሽን ነው የምታዩ። እና ስለ ኢትዮጵያዊነት ሰዎች ያላቸው አንደርስታንዲንግ ከኢትዮጵያዊነት ጋር ተያይዞ የሚነሳው ይሄ ኮር ቢሊፍ ምንነቱ አባብዛኛው ሼፕ የሚደረገው በዲስኮርስ ነው ነው አንተ ያነሳኸው አንድ ነጥብና እስቲ እዚህ ነጥብ ውስጥ ትንሽ ጠልቅ ብለን ልንገባ ፈልጋለሁ። ምን ማለት ነው አንድ ነገር ዲስኮርስ ነው ሲባል? what does it mean? ምን ማለት ነው? thank you i think ይሄ በጣም ፈንዳሜንታል ጥያቄ ይመስለኛል። ስለ ዲስኮርስ እናወራ ስለ እውነትና ውሸት አይደለም እናወራ። ዲስኮርስ እናወራ ስለ ትክክልና ትክክል ያልሆነ አይደለም እናወራ። ስለ ዲስኮርስ እናወራ ዓለምን የምንገነዘብበት መነጽር አለ። ስለሱ ነው እናወራ። ሰው የሰው ልጅ ያለ ዲስኮርስ አይኖርም። ዓለምን የሚረዳው በዲስኮርስ ውስጥ ነው። ለምሳሌ አንድ ሲምፕል ሲል ኤግዛምፕል ለመስጠት በታሪክ አጋጣሚ አንድ ሰው ሌላን ሰው ይገለዋል። ሲገለው መግደሉ በራሱ ብዙ ሚኒንግ አይሰጠው። ትርጉም የሚሰጠው ከአንድ የፍልስፍና አቅጣጫ ሆነን በዲስኮርስ መነጽር ስናየው። ለምሳሌ አንድ ብሔር አባል የሆነ ሰው የሌላ ብሔር አባል የሆነ ሰው ገደለው ስንል ኤትኒክ ዲስኮርስ ውስጥ ሆነን እያወራን ነው። ኤትኒክሊ ስፒኪንግ ከዛው ጋር አንጻር ሚኒንግፉል አደረግነው ያንን የግድያ ኢንስታንስ ማለት ነው። ሌላ ሰው ደግሞ ይመጣና አንድ ወንድ አንዲትን ሴት ገደላት ይላል። ከጀንደር ዲስኮርስ አንጻር ያንን ኢንሲደንት የግድያ ኢንሲደንት ትርጉም ያለው አደረገው ማለት ነው። ሌላ ሰው ደግሞ ይመጣና አንድ ነጭ ሰው አንድን ጥቁር ሰው ገደለው ይላል። ከሬስ ዲስኮርስ አንጻር ያንን የግድያ ኢንስታንስ ትርጉም ሰጠው ማለት ነው። ሌላ ሰው ደግሞ ይመጣና በዚህ እድሜ ክልል ውስጥ የሚገኝ ሰው ያንን በዛ እድሜ ክልል ውስጥ የሚገኝን ሰው ገደለው ይላል። ጄኔሬሽናል የሆነ ዲስኮርስ በመስጠት ትርጉም ሰጠው ማለት ነው። ከዚህ አንጻር ከክላስ አንጻር ከመደብ አንጻር ልናየው እንችላለን። ከኢንተርናሽናል ፎርሶች አንጻር ልናየው እንችላለን። በጣም በርካታ ከሆኑ መነጽሮች ወይም ፐርስፔክቲቮች አንጻር እያየን ያንን የግድያ ኢንስታንስ ትርጉም ያለው እያደረግነው እንሄዳለን ማለት ነው። ዲስኮርስ ትልቁ የሚጫወተው ሚና ይሄ ነው። አንድን ኢንሲደንት የለም ማለት አይደለም፣ ቅድም እንዳልከው የሌለ ነገር አይደለም፣ አለ። የአንድ ነገር በታሪክ ለምሳሌ ተከስቷል፣ አሁንም የሆነ ነገር ይከሰታል። ያንን ክስተት ትርጉም ያለው አድርገን ሰዎችን ማነቃነቂያ መሳሪያ ለማድረግ
and discursive position ma'az allebet discourse tiluku mina ke turgum ke mistet qetlo sewochin manneq anek ya masari ahun yagelegal selezi ba and tsuf ust ya andin tintana sinaneb qedim shmelis ndalo andin discourse አውጥቶ አግኖ ሌሎችን ዲስኮርሶች ወደ ኋላ የሚያስቀር ስለሆነ በርካታ አተረጓጎሞች በማንጣት ያንን ክስተት ይተነትኑታል። የተለያየ አንጻር እየተነተኑት የተለያየ አይነት ሚኒንግ ሰጥተዋል ማለት ነው። ኢትዮጵያ ውስጥ ያለው ተጣራሪ ዲስኮርሶች ተመሳሳይ ናቸው። በታሪክ ውስጥ ያለፉ የተለያዩ የታሪክ አጋጣሚዎችን ከኢትዮጵያ በህርተኛ ዲስኮርስ ውስጥ እናየው እንችላለን። በዛ አንጻር እናየው የተለየ ትርጉም ይሰጣል። ልክ እንደዛ ደግሞ ከዘውግ በህርተኝነት አንጻር ደግሞ ስናየው ራሱን የቻለ ሌላ ትርጉም ይሰጣል። ዲስኮርስ በጣም በጣም ሚኒንግፉል ነው፣ በጣም አስፈላጊ ነው ይሄንን ነገር ለመገንዘብ ምለው ለዛ ነው። ነገር ግን አወል አንድ ትልቅ ማወቅ ያለብን ነገር ዲስኮርስ በጣም ኢምፖርታንት ነው ሳለ ዲስኮርስን ሰስቴን አርጎ የሚያቆዩ ከዲስኮርስ ውጪ ሌሎች ፋክተሮችም ግን መርሳት የለብን። አንድ ነገር ወደዛ ፋክተሮች ይመጣሉ። ዶክተር ሀሰን ወደ አንተ መጣለሁ። ይሄ እንግዲህ አንድ የግለሰቦች እንደዚሁም ሰፊው ህዝብ ላይ በጣም ቀጥተኛ የሆነ impact yeminoro wede tilik negerim le yamara yemichil neger discourse no beminilbek gize betosene dereja ehe really yohonon ye violenceun ye exclusionun ehe marginalizationun betosene dereja capture yemayaderj imeslal lebizu soch ye neger discourse no ehe sinel soch zim blow በሆነ ኮንስፒሬሲ ምናምን የሆነ አካዳሚክ የሆነ ቦታ ቁጭ ብሎ የሚጽፈው በተወሰነ በተለያየ አይነት መልኩ ፎርሙሌት ሪፎርሙሌት እያደረገ ሰርኩሌት የሚያደርገው ከዛ የተለያዩ ኔትወርክስ ኦፍ ፓወር ጉልበት ያላቸው የተለያየ ቦታ ፖዚሽን እንዲሆኑ እያነሱት ያንን እያራገቡት ያደለ እውነትን ተቀባይነት ያለው አይነት እውነት እንዲሆን የሚያደርጉበት እንደዛ አይነት እንድምታ ይሰጣል። እና አሰሞን ሪል የሆነ ፖለቲክስ ውስጥ ብዙ ጊዜ እንዳሳለፈ ሰው ይሄ ዲስኮርስ ነው የሚለው አገላለጽ እንዴት ታየዋለህ? ጥሩ ጥያቄ ነው። ሳሚር የመጣበትን አቅጣጫ በሚገባ እገነዘባለሁ። ታሪክም ይሁን ሌላ ሰዎች የሚያከናውኑት ስራ ትርጉም ሚኖረው ከአንድ መነጽር ሲታይ እንደሆነ ይገባኛል። በሌላ አንጻር ደግሞ ዲስኩርስ ምንስንል አንዳንድ ጊዜ ፈጠራ ለምሳሌ የሮሞ ናሽናሊዝም በተመለከተ አንዳንድ ሰዎች ይሄ እኮ የኤሊት ትንሽ የተማሩ ሰዎች የፈጠሩት እንጂ የሮሞ ህዝብ የዋህ ነው እኮ ምንም እኮ እንደነ ጥያቄ ያላነሳም ይሉና በዛ ተንተርሰው የሮሞ ህዝብ ጥያቄ ቦታ ለማሳጣት የሚሞክሩ ሰዎች አሉ። መሰረታዊው መሰረት ለምሳሌ አሁን አንዳንድ ሰዎች አንድ የሚረሱት ነገር እኔ ልጅ ሆኜ ትዝ የሚለኝ የመጀመሪያ ዘፈን የሮሚኛ ዘፈን በሬዲዮ ስማት የኢልፍነሽ ቀኖ ዘፈን የሮሞ ህዝብ በተለያዩ ክፍለ ሀገራት መከፋፈሉንና አንድ ድምጽ ማጣቱን ባህሉን የሚያንጸባርቅበት ማንነቱን የሚያንጸባርቅበት ትስስር ማጣቱን ላሜንት ታደርጋለች ማለት ነው እዛ ዘፈላይና ልጆኜ በጣም ሬዞኔት ካረጉብኝ ዘፈኖች አንዱ ነውና ብዙ ጊዜ ኢትዮጵያ ዲስኮርስ ውስጥ ትልቁ ችግር
ከዲስኩርሱ በኋላ ሰዎች መኖራቸውን ምን ሰዎች በኖራቸው ትልቅ ችግር እንዳጋጠማቸውና የዲስኩርሱ ምንጭ የነሱ ችግር የነሱ ሰቆቃ የነሱ ሮሮ መሆኑን በመርሳት እንዳንግባባ ካደረጉን እንቅፋቶች አንዱ ነው ብዬ አስባለሁ። ለምሳሌ እኔ በልጅነት በጣንትነት እድሜ I was an ardent Oromo nationalist. ለዘብ ካደረጉኝ ነገሮች አንዱን ልንገራችሁ። ለስራ በየኤርፖርቱ በምዛወርበት ጊዜ ቅድም ሽመልስ ዶክተር ሽመልስ እንዳለው መልኬን ሲያዩ ኬት እንደመጣ ኢትዮጵያዊ መሆኔን በመገዘብ ብቻ ሰላም ሚሉኝ በተቻላቸው ነው። ሻይ ቤት የሚሰሩ ቡና ነው ስታርባክስ ምናምን እኔ ለመርዳት የሚያደርጉት እንቅስቃሴ ምን ያህል ኢንፍሉዌንስ እንዳደረገኝ ልነግራችሁ አልችልም። ሌላ ደግሞ አንድ ስህተት ይሄ ኢትዮጵያ ብሔርተኞች ኮት አንኮት ስህተት የሚመስለኝ የብሔር በእነሱ አባባል የዘውግ ብሔርተኝነትን የሚያንቀሳቅሱ ሰዎች ስለ ኢትዮጵያ አንድነት ደንታ የሌላቸው ስለሚያስተሳስሩ እሴቶች ምንም የማይሰሙን አድርጎ የማቅረብ ሁኔታ አለ። ለምሳሌ ባናገርም ከዚህ በፊት ሳውዲ አረቢያ ለምሳሌ ብዙ ኢትዮጵያኖች ሲባረሩ አንድ ላይም ባንሆን ኮመን የሆነ ሪአክሽን ነበርና ትስስር እንዳለን የሚገልጽ ነው። ሌሎች ደግሞ ትላልቅ ነገሮች አሉ። በተለያየ መነጽር ልናያቸው እንችላለን። ለምሳሌ የጣሊያን ወረራ አለ። በጣም ሪዞኔት ሁላችንም ዘንድ ሪዞኔት የሚያደርግ የአድዋ ጦርነት አለ። ሌላ ደግሞ ከዚህ የበለጠ ደግሞ ለኔ ጀኔሬሽን ለምሳሌ የጸጋዬ ገብረ መድኅን ፖየምስ ፍቅር እስከ መቃብር የመሳሰሉት የሚያስታስሉን አለ። ሌላ ደግሞ አይ ቲንክ ዘር ኢዝ ሰም something that's being lost by discourses by average ethiopian ust betam basic yone decency yalle turunut alle you know leso letechegre so mararat hag you know roro letefetsem betso mawgen ihinen yemasasulu basic yonu mekotkotna minalbatim le negew negel ለምን መሰረታት የጋራ አገር የጋራ ብሔርተኝነት ጠቃሚ የሆኑ እሴቶች በዚህ ዲስኩርስ ውስጥ የተደፈጠጡ ያሉ ይመስለኛልና ዲስኩርስ ነው ማለቱ ቀደም እንዳልኩት አይ አንደርስታንድ ዌር ሂስ ካሚንግ ፍሮም ነገር ግን ገልብጠን ደግሞ ስንመለከተው ችግሮቹን መሰረታዊ ችግሮቹን ለዲስኩርሱ መሰረት የሆኑትን ሪያሊቲዎች ኢቨንቶች ከበር እንዳያደርግብን መጠንቀቅ ያስፈልጋል ለማለፈልጌ ነው። ታንክ ዩ ሐሰን ለዛ ኢንትረስቲንግ ፐርስፔክቲቭ አይ ቲንክ እዚህ ዲስከሽን ውስጥ አራታችንም ዲስኮርስ እዚህ ላይ ከፍተኛ የሆነ ሚና እንደሚጫወት እንስማማለን። በት አት ዘ ሴም ታይም ደግሞ ይሄ ዲስኮርስ የሚለው ጽንሰ ሀሳብ ብዙ ነገር ማለት ነው። አንዳንድ ሰዎች የዲስኮርስን ሮል ሪኮግናይዝ ያደርጋሉ፣ ነገር ግን ትራንስፎርማቲቭ የሆነ ጎልን አቺቭ ከማድረግ አንጻር ሊሚት እንዳለው ይቀበላሉ። አንዳንድ ሰዎች ለምሳሌ ስለ ዲስኮርስ ሲያወሩ በአንድ በኩል ጨቋኝ የሆኑ በሌላ በኩል ደግሞ ሊብሬት የሚያደርጉ ነፃ የሚያወጡ የሚባሉ አይነት ዲስኮርሶች የሉም። ዲስኮርስ ሁልጊዜም ወደዚህም ወደዛም ይሄዳል እንደ ነገሩ ሁኔታ። ምክንያቱም ዲስኮርስ የምንለው ነገር አንከር የሚያደርገው በዲስኮርስ ውስጥ መጥተው የሚገናኙት የእውቀትና የኃይል ፓወር ኖሌጅ ዲስኮርስ ውስጥ ራሳቸውን አርቲኩሌት ያደርጋሉ። ስለዚህ ሁልጊዜም
የኃይል ጉዳይ አለ ማለት ነው ከዲስኮርስ በስተጀርባ right እና አይ ቲንክ ይሄ ወዲት ይወስደኛል ምንድነው እነዚህን ኮንቴንዲንግ የሆኑ ናሽናሊዝሞች ሰስቴን የሚያደርጋቸው ወደሚለው ይወስደኛል ሶ ዲስኮርስ ነው ስንል obviously እነዚህ የ እኩል ያለ መሆን የመጭቆን በቋንቋ በማንነት የማፈር እነዚህ አይነት ግሪቨንሶች እነዚህ አይነት ሰቆቃዎች አልነበሩ ማለት አይደለም ነገር ግን እነዚህ ሰቆቃዎች አርቲኩሌት የሚደረጉበት ተበደልኩ የሚለው ይሄንን የሚያቀርብበት ተበደልክ የሚባለው ደግሞ ይሄንን የሚክድበት መነጽር ይሄንን የሚያይበት ፎርሙሌት የሚያደርግበት መነጽር ነው ለማለት ነው እንጂ እነዚህ ነገሮች የሉም ለማለት እንዳልሆነ አይ ቲንክ ሶች ይሄንን ኢንቱ ኮንቴክስት እንዲወስዱ ፈልጋለሁ I'm partly responding to some of the discussion that I had on social media like ቅድም ወደ አነሳው ነጥብ መለሳለሁ ሰሚር ምንድነው ሰስቴን የሚያረጋቸው ያለው ነገር ማለት ነው በተለያየ አይነት መልኩ አርቲኩሌት ይደረጋሉ እነዚህ አርቲኩሌሽኖች አንድ አይደሉም throughout continuity ሳሉ but at the same time በጣም ግልጽ የሆኑ ራፕቸሮች አሉ ምንድነው በተወሰነ ደረጃ insofar as there is a continuity ምንድነው ሰስቴን የሚያደርጋቸው እነዚህ contending thank you በመጀመሪያ ደረጃ ቀደም ሽመልስ ያነሳው ነገር ኢንዶርስ ማድረግ ፈልጋለሁ እያንዳንዱ ናሽናሊዝም በውስጡ ብዙ አይነት ታይፖች አሉት ኢትዮጵያን ናሽናሊዝም አቢሲኒያን ፈንዳሜንታሊዝም አለው አሁን ከዛ የተለየ ደግሞ ሊበራል ኢትዮጵያን ናሽናሊዝም በቀረው ጊዜ አክቹሊ ነው በቆየት ባሉት ጊዜዎችም ተነስቶ ሙቶ እንደገና ያንሰራራ ያለበት ኦኬዥን በደንብ እናስተውላለን ካስፈልገ በደንብ እንትንፈልጭ ይችላልው ይባላል አይነ ናሽናል ኦፕሬሽን የሚባለው ፐርስፔክቲቭ ልክ እንደዛው ራይት እና ሌፍት ዊንግ ሆኖ መጥቷል አሁን ሌፍት ዊንጉ የድሮ ኢትዮጵያን ናሽናሊስት ወይቅርታ ኤትኒክ ናሽናሊስቶች ናቸው በአሁኑ ሰዓት ራይት ዊንግ ናሽናል ኦፕሬሽን ደሞ ነው የመጣው የአማራ ናሽናሊዝም ነው ከዛ ደግሞ የኮሎኒያል ፒስ አራማጆች ደግሞ በውስጣቸው ብዙ አይነት ሰብ ታይፕስ አሏቸው በፊት የምናቀው የዲኮሎናይዜሽን የሚያራምዱ ነበሩ እንደ ኢንዲፔንደንስ ማለት ነው አሁን ግን ዲኮሎናይዜሽን አዝ ፌዴሬሽን የሚያራምዱ አሉ ዲኮሎናይዜሽን አዝ ሲቲዝንሺፕ የሚያራምዱም አሉ በአንድ የኢትዮጵያ ማዕከል ውስጥ ሲቲዝንሺፕ ቤዝድ የሆነ አገር ከመሰረትን በዛ መንገድ ዲኮሎናይዜሽን አቺቭ ማድረግ እንችላለን ብሎ የሚያምኑ ሰዎች አሉ። ስለዚህ በውስጣቸው ብዙ አይነት ታይፖች እናስተውላለን የተባለው ትክክል ነው። ዞሮ ዞሮ ግን እነዚህ የኢትዮጵያዊነት ብሔርተኝነትና የዘውግ ብሔርተኝነት ከነሰብ ታይፓቸው ከነ ብዙ አይነታቸው አሉ ግን ዲስቲንክትሊ ሁለት ተጻራሪ ተቀናቃኝ ብሔርተኝነቶች በደንብ እናስተውላለን። ቅድም እንደገለጽኩት በታሪክ ግንዛቤ ላይ በርካታ ሰፊ ልዩነቶች አሉ። ከነ ልዩነታቸው ግን በሁለት መንገድ በሁለት ጎራ ተከፍለው በደንብ እናያቸዋለን። ልክ እንደዛው ደግሞ ወደፊት ምንድነው መምጣት ያለበት የሚለው ጉዳይ ላይ እንደዚሁ በግልጽ የሆነ የፖሊሲ ልዩነት እናስተውላለን። ምንድነው ሰስቴን የሚያረጋቸው እነዚህን ተቀናቃኝ ብሔርተኝነቶች የሚለው ጉዳይ ብዙ ምክንያቶች አሉ። በእኔ አመለካከት ወደ በኋላ አካባቢ አይ ቲንክ ወደ መፍትሄው ስንመጣ ስለሚረዳን እነዚህን ነገሮች በትክክል መገንዘብ ያለብን ይመስለኛል። ሰስቴን የሚያረጋውን ነገር መገንዘብ ወደ መፍትሄው ለመሄድ አንደኛው ትልቅ መስፈርት ነው። አንደኛው ሰስቴን የሚያረጋቸው እነዚህን ነገሮች የፖለቲካ ስትራቴጂ ስለሆነ የፖለቲካ ስትራቴጂ ስልም ማለት ነው። ሰዎች ወይም ህዝቦች የወደፊት እድላቸው አደጋ ውስጥ እንደገባ ወይም እየገባ እንዳለ ሲሰጉ ወደ ታሪክ ይመለሳሉ። ለምሳሌ የወደፊት ኦሮሞዎችን የሚያካትት ስርዓት የኦሮሞዎችን ራስን በራስ የማስተዳደር በኢኮኖሚ በፖለቲካ ኤሪያ ላይ በራሳቸው ክልል ውስጥ የራሳቸው አድሚኒስትሬሽን የመመስረት ጥያቄ ዲስፒዩት ሲደረግ በኢትዮጵያ ናሽናሊስቶች
ወዲያውኑ የኦሮሞ ናሽናሊስቶች ፍላሽባክ ወደ ታሪክ ይሄዱና እስከ ዛሬ ድረስ የተጨቆንበት የጭቆና ታሪክ ሳይለቅ አሁንም ደግሞ በዛ መንገድ እንድንቀጥል ነው ተዋህደን በኢትዮጵያዊነት ውስጥ አፍተን እንድንቀር ነው እናንተ ፍላጎት የሚል ዲቤት እንደሳ አሁን ሰዎች በአሁኑ ሰዓት ያለው ሁኔታቸውና ወደፊት ሊመጣ ይችላል የሚሉት ነገር ስጋት ሲገባባቸው ወደ ታሪክ በመመለስ ታሪካዊ ተቃርኖውን ሰስቴን ያደርጉታል። ልክ እንደዛው ኢትዮጵያ ናሽናሊስቶች ኦሮሞ ናሽናሊስቶች መብታቸው የራስን በራስ የማስተዳደር መብታቸውን በከፍተኛ ሁኔታ ሲያጎኑት ኢትዮጵያ ናሽናሊስቶች የወደፊት የኢትዮጵያ ጣፋንታ በሚመለከት ስጋት ይገባቸዋል። ስጋት ሲገባቸው ወዲያውኑ ወደ ታሪክ ይመለሱና ለ3000 ዘመናት ራስዋን ችላ የቆየች በማንም ያልተወረረች አንድነቷን ጠብቃ የቆየች ሀገር ሊያፈራርሱብን መጡ የሚል ስጋት ይገባቸውና ታሪካዊ ተቃርኖውን ሪፕሮዲዩስ ያደርጉታል። ስለዚህ የፕሬዘንት እና የፊውቸር ጉዳይ ጥያቄ ውስጥ ሲገባብህና ስጋት ሲገባ ታሪካዊ ተቃርኖውን ሪፕሮዲዩስ ታደርገውና በናራቲቮቹ መካከል ያለው ተቃርኖ ሰስቴን እንዲያደርግ ኮንትሪቢዩት ታደርጋለህ። አንደኛው ይሄ ነው። ሁለተኛው የልሂቃን ሽኩቻም አለ። በማንኛውም የብሔር ናሽናሊዝም የዘውግም ይሁን የኢትዮጵያ ናሽናሊዝም ውስጥ ማከለኛና ጠርዘኛ ፖለቲከኞች አሉ። ማከለኛ ጠርዘኛ ስል በፔጆሬቲቭ በሆነ መንገድ ማለት አይደለም። የትኛውም የፖለቲካ አካሄድ ውስጥ ኤክስትሪሚስት እና ሞዴሬትስ አሉ። እነዚህ ሁለት ኃይሎች የህዝባቸውን ህዝቤ የሚሉትን የግለሰቦች ስብስብ ልብ ትርታ ለመያዝ ሲሉ ከፍተኛ ሽኩቻ ያደርጋሉ፣ ኮምፒት ያደርጋሉ። ማከለኛ አካባቢ ማከለ ላይ ያሉ ግለሰቦች ፖለቲከኞች ከሌላኛው ናሽናሊስት ካምፕ ጋር ለመደራደር ጥረት ሲጀምሩ ኤክስትሪሚስት የሚባሉት ጠርዝ አካባቢ ያሉት ፖለቲከኞች ህዝቡ እንዳያመልጣቸው ስለሚፈልጉ የፈንዳሜንታሊስት ፈንዳሜንታል ልዩነቱን ተቃርኖውን እንደገና ሪፕሮዲዩስ ያደርጉታል። ሪፕሮዲዩስ በማድረግ ህዝቡን ወደ እነሱ ሊመልሱ ጥረት ያደርጋሉ። ይሄንን በኦሮሞ ናሽናሊስት ካምፑ በኢትዮጵያ ናሽናሊስት ካምፑ በቅርብ ጊዜ በደንብ አስተውለናል። ሁለት ግለሰቦች ወይም ድርጅቶች ወደ መደራደር በመምጣት ሲሞክሩ ከሁለቱም ወገን ጥሎውን ሄዱ። የኛን ትራዲሽን ሴል አውት ሆኑብን፣ ቢትሬ ያደረጉን የሚል ስጋት ስለሚፈጠር እንደገና ወደ ኋላ በመመለስ ተቃርኖውን ሰስቴን ለማድረግ ከፍተኛ ጥረት ያደርጋሉ ማለት ነው። ይሄ ሁለተኛው ነጥብ። ሶስተኛው ነጥብ ናሽናሊዝም ስለ ልቦናዊ ሪዋርዲንግ ነው። ሳይኮሎጂካሊ ከታሪኩ ማለት ታይምለስ ከሆነ ከጊዜ ውጪ ጊዜው ተነግሮ ተተንትኖ የማያልቅ ወደፊትም ደግሞ ዘላለም ነዋሪ ከሆነ ህዝብ ጋር ያገናኝህና ናሽናሊዝም ሰልፍ ኤስቲም ይሰጣል። በራስህ እንድትደሰት እንድትኮራ ያደርጋል። አንድ ጊዜ የኮራህበትን የተደሰትክበትንና አፕሊፍት የሆንክበትን ሳይኮሎጂካል ፌኖሜኖን ወዲያውኑ አባንደን ማድረግ አትፈልግም። ከራስህ ጋር እንዲቆይ ትፈልጋለህ። ሰልፍ ኢምፖርታንስ የሰጠህ ትልቅ ኃይል ስለሆነ ማለት ነው። በተለይ ደግሞ እንደ ኢትዮጵያ ባሉ ከፍተኛ ድህነትና ሰቆቃ ያለባቸው ሀገሮች ውስጥ ከሁለቱም ወገን ያሉት ናሽናሊስቶች ህዝቦቻቸው ናሽናሊዝምን በመመገብ በሌላ መንገድ ያጡትን ችግር ኮምፐንሴት ማድረጊያ መንገድ አድርገው ይስሉላቸዋል ለህዝቦቻቸው። ስለዚህ ብትራብም ብትጠማም ታሪካዊ ከሆነ ታይምለስ ከሆነ ዘላለም ነዋሪ ከሆነ ህዝብ ጋር ያቆራኝዋል። በዛ ምክንያት ሰልፍ ኤስቲም እንዲጨምር ሆናለህ እና ሳይኮሎጂካል ቡስቱ ከፍተኛ እነዚህ ናሽናሊዝሞች እንዲቆዩ ሰስቴን እንዲሆኑ ከፍተኛ ሚና ይጫወታል ብዬ አስባለሁ። ከዛ በተረፈ ኢንስቲትዩሽናል ምክንያቶችም አሉ። እነዚህ ሁለት ናሽናሊዝሞች በሚያድጉበትና በሚጎለብቱበት ሂደት ውስጥ በርካታ ተቋማት ይገነባሉ። የሚዲያ ተቋማት ይገነባሉ። የፖለቲካ ፓርቲዎች ይቋቋማሉ።
የሂውማን ራይት ቫዮሌሽንን የሚዘግቡ ተቋማት ይሰራሉ። እነዚህ ሁለት ተቋማት ስቴክ ይኖራቸዋል በኮንትራዲክሽኑ መቆየት ላይ። የተመሰረቱትም ለዚህ ነው፣ የሚቆዩትም እነዚህ ነገሮች በማጎን ነው። ጥቅማቸውን ለምሳሌ ኢኮኖሚክ ጥቅማቸውን የሚያገኙት እነዚህ ኮንትራዲክሽኖች ስስቴንስ ከሆኑላቸው ድረስ። ስለዚህ እነዚህ ተቋማት ኢንተርስቴክ አላቸው በእነዚህ ኮንትራዲክሽኖች ሰስቴን መሆን ላይ ማለት ነው። መጨረሻው ነጥብ ግን ዞሮ ዞሮ ዲስኮርስ ከውስጠታችን ጋር ከፍተኛ ተዋህዶ የሚፈጥር ኢምቤድድ ኔቸር ያለው ፌኖሚነን ስለሆነ በቀላሉ አውልቀን የምንጥለው ማለት ነው። ቅድም እንዳልኩት ሰዎችን ስለ ታሪክ በማስተማርና ቁጭ ብለህ በመወያየት ብቻም የምትፈታው አይደለም። ከውስጠትህ ጋር በጣም የተቆራኘ ዓለምን የምትገነዘብበት በተለያየ የሂውማን ራይት ቫዮሌሽን ለምሳሌ በተከሰተ ቁጥር ሁል ጊዜ ፍላሽባክ አድርገህ ነገሮችን የምትረዳበት መነጽር ስለሆነ በቀላሉ የሚቀየር ጉዳይ ማለት። ስለዚህ እነዚህን ፖለቲካዊ፣ ተቋማዊ፣ ሳይኮሎጂካል እና ዲስኮርስ ሪሌትድ የሆኑ ፋክተሮችን ከግምት ማስገባት ይገባል ብዬ አስባለሁ። ምንድነው ሰስቴን የሚያደርጋቸው የሚለውን ነገር ለመገንዘብ። በነገራችን ላይ እነዚህ ሰስቴን የሚያደርጓቸው ፋክተሮች ናቸው እንጂ የተነሱባቸው ፋክተሮች አሉ። እነዚህ ዲስኮርሶች የተነሱባቸው ሌሎች ታሪካዊ ምክንያቶች አሉ። እንዲነሱ ያደረጓቸው ታሪካዊ ምክንያቶች ግን አይደሉም ሰስቴን እንዲያደርጉ የሚያደርጓቸው። አሁን ጥያቄን የመለስኩት ሰስቴን የሚያደርጓቸውን ብቻ ላይ ፎከስ አድርጉ። ኦኬ፣ አመሰግናለሁ። ሽመልስ፣ እስቲ ወደ አንተ ልምጣ። ሰሜን ያነሳቸው ብዙ ነጥቦች አሉ። አንደኛ እዛ ላይ መጨመር የምትፈልገው ነገር ካለ ወይንም ደግሞ ማረም የምትፈልገው የማትስማማበት ፖይንት ካለ እሱን ፖይንት አድረስ እንድታደርግልኝ ይፈልጋለሁ። ሁለተኛ ብሮድሊ ሪፍሌክት እንድታደርግ የምፈልገው ኦብቪየስሊ እነዚህ ሁለት ኮንቴንዲንግ ያልናቸው ናሽናሊዝሞች ራሳቸውን የሚገልጹት በአንድ መልኩ አይደለም። ኢንፋክት አንዳንዴ የራሳቸውንም ዲፋይን የሚያደርጉት ኢትስ ኢን ተርምስ ኦፍ ዘ ሪሌሽንሺፕ ዜይ ሃቭ ዊዝ ዋን አናዘር። ኢትኒክ ናሽናሊዝም በአብዛኛው ኦፕረስድ ሆኛለሁ፣ ማርጂናላይዝ ተደርጌያለሁ፣ ኤክስክሉድ ተደርጌያለሁ የሚል ከሚል እውነታ ስለሚነሳ ኤክስክሉድ የሚያደርገው ደግሞ ይሄ ፓን ኢትዮጵያን ያለው ኢንክሉሲቭ ነኝ የሚለው ናሽናሊዝም ነው። ቅድም አንተም እንዳልከው ኢንክሉሲቭ ነኝ የሚል ክሌም ቢኖረው አስ ማተር ኦፍ ፋክት ኤክስክሉሲቭ ነው። በጣም ኢንትሪኬት የሚያደርገው አንዱ ነገር ኢንክሉሲቭ ነኝ እያለ በጣም ጀነሪክ የሆነ ሁሉንም ኢንክሉድ የሚያደርግ ስም ይዞ በጣም ኢንቲሜትሊ ደግሞ ኤክስክሉሲቭ መሆኑ ነው። ራሱ የሚከተላቸው ፍሬምወርኮች አሉ፣ አንደርስታንዲንግ ኦፍ ስለ ታሪክም ስለ ፖለቲካም የተለያዩ ነገሮች ላይ ስለማንነትም እኔ የምጠቀመውን አይነት ሎጂክ እኔ የምጠቀመው አይነት ፍሬምወርክ ተጠቀሙና ኢንተርፕሬት አድርጉ የሚል ክሌም አለው እና ልዩነት ስላላቸው ሁለቱ ሰስቴን የሚደረጉበት ሁኔታ ምን ያህል ነው? ስትራክቸራሊ ስፒኪንግ ሰሜን ያነሳቸው ነጥቦች ናቸው እንግዲህ። ስትራክቸራሊ ስፒኪንግ ምን ያህል ሲሚላሪቲ ያለው አፕሮቹ ራሳቸውን ሰስቴን ለማድረግ የሚጠቀሙት? ግልጽ ነው ጥያቄው? የተረዳሁት ይመስለኛል። ኦኬ ይመስለኛል። እና እንግዲህ በዚህ በናሽናሊዝም ጉዳይ ላይ ብዙ ጊዜ የተለያዩ ሀገሮች ታሪክ እንደሚያሳየን በዚህ በተቃራኒ ጎራ የተሰለፉት በእኛ ሀገር ጉዳይ የፓን ኢትዮጵያን ናሽናሊዝም የምንለው እና የዛው ብሔር ላይ የተመሰረቱት እነኚህ ሁለቱም አንድ የሚያሰባስባቸው ወይም የሚገዛቸው ትልቁ ሀሳብ የማስበው ለእኛ ብቻ ሳይሆን ሌሎች ሀገር የሚሰራው በዲፍረንስን ድንበር መስራት ነው፣ ወይም ባውንደሪ ሜኪንግ የምንለው ነገር እና ዲፍረንስን ሪፕሮዲውስ ያደርጋል። እና ትልቁ ፓራዳይም ምንድን ነው? ይሄ ፓራዳይም ኦፍ ዲፍረንስ ወይም ደግሞ ልዩነቶች አሉ የሚለው ነገር እና አንዱ አንዱን የሚያየው አንዱ ለምሳሌ የኢትዮጵያ ናሽናሊዝም ወይም ደግሞ የኤትኒክ ናሽናሊዝም ለመኖር ያኛውን ይፈልገዋል። እና ይሄ አዘር የምንለው ነገር ለምሳሌ የደናን ኦሮሞ አዘር
መኖር አለበት። የኦሮሞ ናሽናሊዝም ላይ ወይም የትግሬ ናሽናሊዝም ወይም የአማራ ናሽናሊዝም ተቃራኒውን ይፈልጋል እና ያ ዲፍረንስ በሌለበት ሁኔታ ያንን ዲስኮርስህን ዲስኮርስ ናሽናሊዝም ሰስቴን ልታደርገው አትችልም። እና እኔ ትልቁ ሀሳብ ቁልፍ ነገር ነው ብዬ ማስበው ይህንን ድንበር የመስራት ስራ ባውንደሪ ሜኪንግ ዋናው ቁልፍ ስራቸው አድርገው ስለሚገኙ ነው። ሁለቱ ያንን ልዩነት መስራት ካልቻሉ ያ ናሽናሊዝም ወይም የናሽናሊዝም ጉዳይ ሰስቴን አታደርገውም። ሪፕሮዲስ ማድረግ አለበት ዲፍረንስን። ይህን ለምሳሌ በተለያየ ሀገሮች አሁን በኢትዮጵያ እና በኤርትራ ጉዳይ ብንመለከት ለምሳሌ የኤርትራ ናሽናል ፕሮጀክት ሲል እንዲያደርግ የኤርትራና የናሽናል ዲስኮርሱ ሰርቫይቭ ሰስቴን እንዲሆን ከተፈለገ የኢትዮጵያ መኖር አለበት። ኢትዮጵያ አዚ አደር ከሌለ የኤርትራ ናሽናል ፕሮጀክት ሰስቴን አያደርግም። ስለዚህ ኮንስተንትሊ ይፈልገዋል ያንን። ስለዚህ ልክ እንደዚህ ነው ነጮቹ ለምሳሌ የነጮች ማንነት ነጭ የሚለው ማንነት የተገነባው የጥቁሮችን ማንነት ዲፋይን በማድረግ ነው። ጥቁሮችን ዚ አደር ዲፋይን በማድረግ ነን ዋይት የሆነውን ህዝብ ዲፋይን በማድረግ የነጮቹ አንድን የነጮቹ ማንነት አይደንቲቲም ቢውልድ ኮንስትራክት አድርገዋል። ወደኛም ሀገር ስታመጣው ያ ነገር ይሰራል። እና ይሄ ዚ አዘር የምንለው የተለየው እኛ ወጣ ያለው እኛ የሚለየው የሚለው ሀሳብ አይ ቲንክ ቁልፍ ነገር ነው ብዬ አስባለሁ። የሚለየን ነገር ምንድን ነው? ያ የሚለየን ነገር የሚባለው እንዳለ ሆኖ ልዩነቶች የሚያመሳስላቸው ብዙ ነገሮች አሉ። ሁለቱም እንግዲህ ሎጂኩ የአንዱ የሚጠቀምበት ሎጂክ ሌላኛውም ያንን ሎጂክ ሪፕሮዲውስ ያደርገዋል። ይገዛኛል፣ ይጨቁነኛል የምትለውን ኃይል ለመዋጋት ስትል ያ ይጨቋኙ የሚጠቀምባቸውን ሎጂኮች መልሰት ትጠቀምባቸዋለን። ለምሳሌ ያጨቋኙ ከሚገዛ አንደኛው ዲስኮርሱ ምንድነው? ቶታላይዝ ማድረግ ነው። ቶታላይዚንግ ነው። ይሄ ጠቅላይ የሆነ ዲስኮርስ ነው ያለው። ሁሉንም በዚሁ ጠቅላይ በሆነው ማንነት ውስጥ መግባት አለባቸው የሚል ፓወርፉል የሆነ ዲስኮርስ አለ እና ያ ቶታላይዚንግ ወይም ደግሞ ሆሞጂናይዝ የሚያደርገው ዲስኮርስ እሱን ነው የምትዋጋው። ምክንያቱም ይሄ ሆሞጂናይዝ የሚያደርገው ወይም የሚጠቀልለው ዲስኮርስ ትረክት እኔን የለውበትም እኔን አላስገባኝም ብለህ ነው የምትዋጋው። እና ያንን የሚዋጉ ኃይሎች ለዛ መዋጊያ አድርገው የሚፈጥሩት ኢዲዮሎጂካል ቱል መልሶ ያንን ዲስኮርስ ሎጂክ እየደገመው ነው። እነሱ ራሳቸው ቶታላይዝ ያደርጋሉ፣ ራሳቸው መልሶ ሆሞጂናይዝ ያደርጋሉ እና ያንን እና ሰልፍ ሪፕሮዲውስ ይደራረጋሉ። ሶ ዘይ ኒድ ኢች አዘር፣ አንዱ አንዱን ይፈልገዋል ሰርቫይቭ ለማድረግ። እና እነዚህ ዲስኮርሶች ልክ ሰሜር እንዳለው ኢምቤድድ ናቸው። ኤቭሪዴይ ፕራክቲሶቻችን በየቀኑ በምናደርጋቸው ድርጊቶች በቋንቋዎቻችን ውስጥ ተደብቀው ያሉ ናቸው። በኢንስቲትዩሽን ውስጥ ኢምቤድድ ሆነው ነው ያሉት እነዚህ ዲስኮርሶ። ስለዚህ ራሱን የቻለ ካልቸር አለ። አሁን ኢንስቲትዩሽናል ካልቸር አለ። እዛ በኢንስቲትዩሽናል ካልቸር ውስጥ እንግዲህ ኦፐሬት የሚያደርገው የዲስኮርስ ያ ዲስኮርስ ለምሳሌ ገዢ ዲስኮርስ ምንድነው? ፓን ኢትዮጵያን የምንለው ዲስኮርስ ኢንስቲትዩሽኖች ውስጥ፣ ቋንቋዎች ውስጥ፣ ፕራክቲሶች ውስጥ ተደብቆ ታገኘዋል። ልክ ዛ ሌላኛውን በተቃራኒ ያሉት ዲስኮርሶችን እዛ ውስጥ ነው ኢምቤድድ የሚሆኑት። ስለዚህ ብዙ ጊዜ ታሪክን ወደኋላ እናስታውስ በምንልበት ጊዜ የትኛዎቹን ታሪኮች ነው ለማስታወስ የምንፈልገው፣ የትኛዎቹን ፕራክቲሶች ነው ለመደበቅ የምንፈልገው የሚለው ጥያቄ በጣም ወሳኝ ነው። ቁልፍ ነገር ነው ብዬ አስባለሁ። ምክንያቱም የታሪክ ስራ እንግዲህ ምንድን ነው? የቅድም መጀመሪያ ላይ እንዳለው ሰሌክቲቭሊ ተመርጣለህ ትረሳለህ። እና ብዙ ጊዜ ቫዮለንት የሆነውን ፓስታችንን አናስታውሰው፣ ቫዮለንት የሆነውን ታሪካችን ሁሉ እናስወግደዋል። እና ያ መርጦ የመርሳት ጉዳይ በኤቭሪዴ ቋንቋችን ውስጥም ታየዋለህ። ኤቭሪዴ ኮሚኒኬት ስናደርግ ታየዋለህ። ሶሻል ሚዲያ ላይ ለምሳሌ በየጊዜው የምታየው ነገር ነው። ሶሻል ሚዲያ ላይ ለምሳሌ አሁን ትልቁ ነገር ኤምፓቲ የሚባል ሀሳብ አለ። ራዲካል ኤምፓቲ ለምሳሌ እኔ የኦሮሞ አካባቢ ሰዎች በዚህ በረብሻው ጊዜ
ፕሮቴስት ባደረጉበት ጊዜ ብዙ ህዝብ ነው የተገደለው አይደል? እና በዛ በተገደለ ጊዜ ሌላው የኢትዮጵያ አካባቢ ይሄ በአማራ ክልል ተደርጓል፣ በኦሮሞ አካባቢ ተደርጓል፣ በጋምቤላ ውስጥ ተደርጓል፣ በደቡብ ተደርጓል፣ በሶማሌ ውስጥ እየተደረገ ነው። እና ከዛ ውስጥ ምንድን ነው የምታየው? ራዲካል ኤምፓቲ ታስበን ኤምፓቲ ሶሊዳሪቲ አይደለም ተባዊ ከህዝቡ ጋር አንድነትን ሶሊዳሪቲን ኤምፓቲን ትገልጻለን። ያንን ግን ብዙ ጊዜ ደግሞ ሳናሳይ ታያለ። ሚዲያዎች ላይ ኮመንት ሲደረግ ጭራሽ ምንም ነገር እንዳልተደረገም ታያለ። በአሁኑ ብቻ ሳይሆን ወደ ኋላም ስትሄድ ኢንጀስቲስስ አሉ። እዚህ ሀገር ኢትዮጵያ ውስጥ ብዙ ኢንጀስቲስ ተደርጓል። በታሪክ ውስጥ አቢዩዝ ይደረጋል። ስቴቱ አቢዩሲቭ ነው። እና እነኚህ እንግዲህ እነኚህ ፓወርፉል የሆኑ ፕራክቲስስ ዲስኮርሱ ሰስቴን ያደርጋቸዋል። ማለት ምንድን ነው አገር ከማዳን ጋር ለምሳሌ ተብሎ ሀገሪቷን ከማትረፍ ጋር ተብሎ እነኚህ አይነት ኢንጀስቲስስ ጀስቲፋይድ ይደረጋሉ። እነኚህ ደግሞ ዲስኮርስ ደግሞ ሳኒታይዝድ ሆኖ ተጠርቶ ሰላማዊ መስሎ በቋንቋችን ውስጥ ታየዋል። አሁን እንግዲህ ከሰዎች ጋር በምንነጋገረው ነገር ውስጥ ሁሉ ይህንን ነገር ነጥሮ ሲወጣ ታየዋል። የሶሻል ሚዲያ ኮሜንተሪ ውስጥም ታየዋል። ኢንስቲቱሽኖች ውስጥም ደግሞ ኢምቤድድ ሆኖ ኢንስቲቱሽናል ካልቸር ሆኖ ተቀምጦ ታየዋል። ስለዚህ የታሪክን ጉዳይ ስናመጣ፣ የዲስኮርስን ጉዳይ ስናመጣ የትኛውን ነው እያስታወስን ያለ ነው? የትኛውን ነው እየረሳን ያለ ነው? ለምንድን ነው ስምናደርገው ይህንን? ምክንያቱም ታሪክን የማስታወስ ስራ ኢስ ኖት አባውት ዘ ፓስት፣ ስለ ፓስት አይደለም፣ ኢስ አባውት ዘ ፕሬዘንት። ትግል እኮ እየተካሄደ ያለው ታሪክ ወደኋላ የምንሄደው እኮ አሁን ስለምናደርገው ትግል ብለን ነው ስለ ወደፊቱ ብለን ነው። እና ለእኔ ታሪክ ማለት ሁሌ ኮንስተንትሊ ፕሬዘንትን ኢንቬድ ያደርገዋል፣ ኢንቬድ ያደርጋል። ዘር ኢዝ ኦልዌዝ ዚስ ኢንቬዥን ኦፍ ዘ ፓስት፣ ዘ ፓስት ኦልዌዝ ኢንቬድስ ዘ ፕሬዘንት፣ እና ኢንቬድ ያደርጋል። እና ይሄ የዲስኮርስ ጉዳይ በጣም ሴሌክቲቭ ነው። እና እሱ ነገር እኔ ኢምፖርታንት ነው ብዬ አስባለሁ። ደግሞ ደግሞ ዘ አይዲያ ኦፍ ኢምቤድድነስ። ታንክ ዩ በጣም አመሰግናለሁ። አይ ቲንክ በጣም ኢንትረስቲንግ የሆኑ ብዙ ፖይንቶችን ያነሳው። ዶክተር ሀሰን ወደ አንተ መጣለሁ። አይ ሰፖዝ ከዋናው ጥያቄ ጋር በተያያዘ ኦልሬዲ ኤግዞስት የሆነ ይመስለኛል። ዋት አይ ውድ ዱ ኢዝ የምትጨምረው ነጥብ ካለ ወይንም ደግሞ እነሱ ካነሳች ነጥቦች ውስጥ የማትስማማበትና በተለየ መልኩ የምታየው ነገር ካለ እሱም ታነሳለህ። ከዚህ ጋር ያየ ግን አንድ ማንሳት የምፈልገው ነገር ሽመልስ ያነሳቸው ከታሪክ ጋር የተያያዙ ከዲስኮርስ ጋር የተያያዙ ብዙ ነጥቦች አሉ እና ኤሴንሽሊ አንድ ያነሳው ነጥብ ምንድን ነው? ብዙ ጊዜ ሰዎች እነዚህን አሁን ያሉትን ፎርምስ ኦፍ ናሽናሊዝም ሰስቴን ለማድረግ ሪፕሮዲውስ ለማድረግ የሚጠቀሙት ግብአት ከሰዎች ኤክስፒሪየንስ የሚመጣ ነው። ህብረተሰቡ ኑሮ ውስጥ በታሪክ ውስጥ ኤክስፒሪየንስ ከሚያደርጉት ከሚነገራቸው ከሚሰሙት እና እውነት ብሎ ከሚቀበሉት ትርክት የሚመጣ ነው ነው። ከነዚህ ትርክቶች ውስጥ አንዱ ለምሳሌ ኢትዮጵያን ናሽናሊስቶች አካባቢ ያለው ምንድን ነው? ይሄ ተጨቆን የሚሉት ብሔር ብሔረሰቦች የተጨቆኑት አትሰም ሌቭል በራሳቸው ህዝብ ነው። ዛሬ ኢትዮጵያን ሲያስተዳድሩ የነበሩት ለምሳሌ አብዛኞቹ ኦሮሞ ነበሩ። ስለዚህ ኦሮሞ ተጨቆኝ ያለው የሚለው ክሌም አፕሮፕሪየት አይደለም፣ ከተጨቆነም የጨቆነው የራሱ ህብረተሰብ ነው የሚል ጠንካራ እንትን አለ፣ ክሌም አለ። እስቲ እሱ ነጥብ ላይ ምን ትላለ? በተጨማሪ ደግሞ እነሱ ያነሱት እና ጀነራሊ ምንድን ነው ሰስቴን የሚያደርገው የሚለው ነገር ላይ የምታክለው ነገር ካለ ፕሊዝ። በጣም ጥሩ ጥያቄ ይመስለኛል። አንድ ነገር ልበል። የኢትዮጵያ መሰረቷ ኦሮሞ ነው። ኢትዮጵያ ማለት ኦሮሞ ማለት ነው። እና የኢትዮጵያ ችግር የራሷን ማንነት መቀበል የተቸገረች ሀገር ትመስለኛለች። ምክንያቱም የዘውግ ብሔር የሚያንቀሳቅሱትም ሰዎች እሱንም የሚያንቀሳቅሱት ሰዎች የሚናገሩት በኢትዮጵያ ውስጥ የኦሮሞ ቦታ የት ነው የሚለው ጥያቄ ነው። ለምሳሌ ስለ ኢትዮጵያ የሚጣበቡ ሰዎች ጉራጌዎች ለምሳሌ ተነስተው ቋንቋችን እናሳድግ
ሲሉ ብዙም ይቸግራቸው አይመስለኝም። ሌሎችም ትናንሽ ብሔረሰቦች የማንነት ጥያቄ ሲያነሱ ብዙም አይጠበቁም እና መሰረታዊው የኢትዮጵያ ችግር ኢትዮጵያ ውስጥ የኦሮሞ ቦታ የቱ ነው የሚለው ጥያቄ ይመስለኛል እና እሱ አንድ ቦታ ካላገኘ ይሄ ድቤት ሰስቴን ይሆናል ማለት ነው። እና አንድ ነገር ክላሪፋይ ላድርግ ዶክተር ሰን፣ የኢትዮጵያ መሰረቷ ኦሮሞ ነው ስትል አሁን ላነሳው ነጥብ ነው ዳ ዋዩ ሚን? እዛው ነው። አፍተር ኦል በቁዳ ስፋት አብዛኛው የኢትዮጵያ አካል ኦሮሞ ነው። አብዛኛው የኢትዮጵያ ህዝብ ኦሮሞ ነው። እና 100% ኦቨርላፕ አድርግም የሚቀሩ ቦታዎች አሉ። ነገር ግን ቤዚካሊ ኢትዮጵያ የኦሮሞ ሀገር ነች። ይህንን መቀበል ይህንን ቤዚክ የሆነ ነገር እንዴት እናርገው፣ ይህንን ችግር እንዴት እናርገው የሚለው ጥያቄ ነው አከራካሪ ሆኖ እስከዛሬ የሰነበተው። ለምሳሌ ሌላውን የኦሮሞ ናሽናሊዝምን ሰስቴን የሚያደርገው ድቤት በጣም ቀላል ነው። እዚህ ሀገር ውስጥ ማጆሪቲ ሆነን ትልቁ ህዝብ ሆነን ግዙፍ ህዝብ ሆነን ታሪካችን ተረሳ፣ ቦታ አጣን፣ መሬታችንን አጣን የሚል ጥያቄ ነው እና ተገቢው ቦታ አልተሰጠንም አላገኘንም የሚለው ጥያቄ እስከዛሬ ስላልተመለሰ የኦሮሞን ናሽናሊዝምን ሰስቴን የሚያደርገው ጥያቄ ይሄ ነው። በሌላ በኩል ደግሞ ኢትዮጵያ ናሽናሊዝም አልለውም፣ ይከብደኛል እንደዛ ማለቱ። የኦሮሞን በኦሮሞ ጥያቄ በጣም የተቸገረ የተጣበበ ይመስለኛል። በአንድ በኩል ኦሮሞ ከኢትዮጵያ ተነጥሎ የራሱ መንግስት ከመሰረተ ኢትዮጵያ የምትባል አገር ስለማትኖር በዚህ የተጣበበ ይመስለኛል። መጠበብ አለ በኢትዮጵያ አንድነት ጉዳይ። እንደገና ደግሞ ኢትዮጵያ አንድ ትሁን ሲባልም ዋን ቮት ዋን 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 ማን ዋን ቮት ዶክተር መረራ እንደሚሉት እሱም ከሆነ የኦሮሞ ዶሚናንስ የኢትዮጵያ የኦሮሞ አይደንቲቲ ጎልቶ ስለሚወጣ ይህም በብዙዎች ዘንድ በጣም በአፍ ዲሞክራሲ ዲሞክራሲ ለኢትዮጵያ ችግር ዲሞክራሲ መፍትሄ ይሆናል ይባላል እንጂ ለአንድ ሰው አንድ ቦት የሚለውም ጥያቄ ስራ ላይ ቢውል ይህንን ችግር የሚፈጥረው አይመስለኝም። እና በአንድ በኩል ኦሮሞን መፈለግ እና መፍራት አለ። ለምሳሌ ያህል የብዙ ብሔረሰቦች ግንኙነት የፈጠራቸው ሰዎች ለነሱ መብት ብዙ ሰዎች አይደሉም ያነሱት፣ ለነሱ መብት የምንጠበብ ሰዎች ሀፍ ሚሊዮን ህዝብ ከሶማሌ ሪጅን ተፈናቅሎ ብዙ ሰዎች ምንም አላሉትም። እና የኦሮሞ መብትን ሙሉ በሙሉ ከተቀበልን የኢትዮጵያ ገጽታ ሙሉ በሙሉ ስለሚቀየር በብዙ ሰዎች ውስጥ ያለው የኢትዮጵያ ምስልና ኢሜጅ ያን ቀን ስለሚቀየር ይህን ከዚህ ጋር መታረቅ ያቃትን ይመስለኛል። ሌላው ደግሞ ይሄ ብዙ ኢትዮጵያን የመሩት ሰዎች ኦሮሞ ስለሆኑ እንዴት ኦሮሞ ተጨቆንኩ ይላል ለሚለው ጥያቄ መልሱ በጣም ቀላል ነው። እነሱ ሰዎች አይደሉም ዛሬ ትግል እያደረጉ ያሉት፣ ህዝቡ ነው ተጨቁነናል፣ ከቀያችን እየተፈናቀለን ነው፣ ራሳችንን በራሳችን የማስተዳደር መብታችን አልተከበረም፣ የፖለቲካ ጥያቄ ባነሳን ቁጥር ቤታችን እስር ቤት ሆነ፣ ጥያቄው የህዝብ ስለሆነ ይመስለኛል ይሄ ጥያቄ ይሄ በኦሮሞ ብሔረተኞች ዘንድ ይሄ ሀሳብ ብዙም ሚዛን የሚያነሳ አይደለም። ምክንያቱም እዚህ ሀገር ለምሳሌ እዚህ ሀገር
ለብዙ ጊዜ ጥቁሮች ከ ይሄ you know ከሲቪል ወር በኋላ ሴኔተርም ውስጥ ገብተዋል ሚሊተሪም ውስጥ ከምሳዎቹ ጀምሮ ብዙ ስልጣን አላቸውና ነገር ግን ጭቆናቸውን አላስቀረላቸውና ያንድ ሰው መሪ መሆን ወይንም ደግሞ ጀነራል መሆን ወይም በስም ገናና መሆን የህዝቡን መጨቀን እንትን ከብር ማድረግ የለበትም ለማለት ፈልጌ ነው። በጣም አመሰግናለሁ ዶክተር ሀሰን። እስቲ ጀስት ክላሪፋይ ለማድረግ ያህል ዶክተር ሀሰንም ጠይቄው የገለጸበት ሁኔታ አለ። ሽመልስ ዶክተር ሀሰን የኢትዮጵያ መሰረቷ ኦሮሞ ነው ያለው ነገር አለ። በአብዛኛው ጊዜ ከአንዳንድ ፓን ኢትዮጵያን ናሽናሊስቶች የምናየው በተለያየ አይነት መልኩ ራሱን የሚገልጸው ሪያክሽን አት ኢትስ ኮር ችግሩ ኦሮሞ የሚገባውን ቦታ ሰኪዩር ማድረግ ከቻለ በኢትዮጵያ ፖለቲካል ዲስፐንሴሽን ውስጥ የኢትዮጵያ ገጽታ ትራንስፎርም ይሆን የመቀየር እድሉ ስላለ ያንን የመፍራት ነው። ያንን ለመቀበል ዝግጁ ካለመሆን የሚመጣ ኮንሰርን ነው። እንደዛ ብሎ ራሱ ላይ ገልጽ ይችላል። ግን አንደርፒን የሚያደርገው ዋናው ፍርሃት ሰስፒሽን እሱ ነው የሚል ነው። Your reaction? ትክክል። ስለ ብዙ ጊዜም በኢትዮጵያ ውስጥ ያለውን በፓን ኢትዮጵያን በእንግዲህ ዶክተር ሀሰን ኢትዮጵያን ናሽናሊዝም ራሱ የሚለው ዲቤትን መሆን አለበት ነው የሚለው። ግን ለጊዜው ሌላ ቋንቋ ስለሌለን የኢትዮጵያ ናሽናሊዝም ብለን እንውሰደው። ደብረ ብሔራዊ የሆነ የኢትዮጵያ ናሽናሊዝም እና በዛው በተደራጀው ናሽናሊዝም ሁለቱ መሀል ያለውን ግንኙነት ፖይዝን የሚያደርገው የሚመርዘው ምንድን ነው? ይሄ ፊር ነው፣ ፐርሰፕሽን ነው። ፐርሰፕሽን ብዙ ጊዜ ትራንሰንድ እንዳናደርግ አልፈን እንዳንሄድ ባጠርነው ድንበር ውስጥ ብቻ ተወስነን እንድንታጠር አድርጎናል ብዬ አስባለሁ። እና አንደኛው የዚህ ፐርሰፕሽን ፕሮብለም ጎልቶ የሚታየው በኦሮሞ አካባቢ ነው ብዬ አስባለሁ። ዶክተር ሀሰን እንዳለው ማለት ፊር አለ ማለት የኦሮሞ ማህበረሰብ ኦርጋናይዝድ ከሆነ ኦርጋናይዝ ተደራጅቶ ተንቀሳቅሶ የሚገባውን ቦታ ማግኘት ከቻለ ወይም ለማግኘት ከተነሳ የኢትዮጵያ ኮንስቲቱሽን ሜካፕ ማለት የተሰራችበት የቆመችበት መዋቅር መፈራረስ ይጀምራል ብለው በዱምስዴ የሚያስቡ ሰዎች አሉ። ስለዚህ ለዛ እንደ መፍትሄ የሚደረገው ምንድን ነው? ዲመናይዝ ማድረግ አለ። ዲመናይዝ ማድረግ ምንድን ነው በአማርኛ? ጥላሸት መቀባህን በለው ወይም ማጥፋት አለ። ዲመናይዝ ይደረጋል እና እንደ አንድ ቢስት አለ አይደለም፣ ሊያፈራርስ የመጣ ቢስት ተደርጎ ይታያል። ብዙ ጊዜ አሁን ሚስ አንደርስታንዲንግ ምንድን ነው? ኤትኒክ ናሽናሊዝም በተለይ ደግሞ በኦሮሞ አካባቢ ያለው ኤትኒክ ናሽናሊዝም አውቶማቲካሊ ሰዎች ከመገንጠል ጋር ሁሉ አሶሺየት ያደርጉታል እና አንድ እና ሆሞጂናይዝ ያለው ቅድም ቶታላይዝ ማድረግ የሚባል አደጋው ይሄ ነው። የኦሮሞ ማህበረሰብ ጥያቄ ከመገንጠል ጋር ብቻ የኦሮሞ የፖለቲካ ስራዎች በአጠቃላይ ከኢትዮጵያ ተገንጥሎ የራሱን ሀገር ከመገንባት ጋር ብቻ አድርጎ የማየት ስዕል አለ እና ስራ አለ እና ያ የሚፈጥረው ዲሊብሬትሊ የሚፈጥረው ፍርሃት አለ፣ ፊር አለ። ልክ በህብረ ብሔራዊ ነኝ የሚለውም አይን ብዙ ጊዜ የሚቀባው ወይም ደግሞ ለህዝቡ ፕሬዘንትድ የሚደረግበት አንደኛው በጣም ዶሚናንት ቋንቋ ምንድን ነው? አንድነት አንድ አይነት በሚለው ነው የሚተረጉመው። አይታችሁ ከሆነ አንድነትን አንድ አይነት እንደዛ ማለትም አይደለም፣ ብዙ እንደዛ የሚያስቡ አሉ። አንድነት አንድ አይነት የሚለው አስተሳሰብ በጣም ፓወርፉል ነው። ቅድም እኔም ሰሚር የሚያነሳ ነው የአቢሲኒያን ፈንደመንታሊዝም ይለዋል ያልነው አሌክስ ደዋል የሚባለው ስኮላር
ያም አይነት አለ። ግን እንደገና ደግሞ አንድ አይነት ከሚለውም ባህሪ ብዙ ወጣ ያለ መንፈስ አለ። ስለዚህ ትክክል ነው፣ የኦሮሞ ናሽናሊዝም አድሬስድ የሚደረግበት ማነው የሚታይበት መንገድ ብዙ ጊዜ ከፍርሃት ጋር ነው፣ ዲመናይዝ ማድረግ ነው። ይህንን ለማየት እኮ ቀላል ነው። ፌስቡክ ከፍተ በሶሻል ሚዲያ ላይ ያለውን ኢንተራክሽን ኮመንተሪ ማየት ነው። እንዴት ፕሬዚደንት የተደረገ እና ሚስ የሚደረገው ነገር ምንድን ነው? አክኖሌጅ አለማድረግ ነው። አክኖሌጅ አለማድረግ ኢንጀስቲስ አለ። ሰው የሚጮኸው የሚሞተው የሚገደለው ዝም ብሎ አይደለም። እኔ ባለፈው ጊዜ ለመጀመሪያ ጊዜ ሄጄ ነበር እና በአዲስ አበባ ዙሪያ የተካሄደው በልማት ስም የተካሄደ ትልቅ የመሬት ዘረፋ ተካሂዷል። ለእኔ እሱ ምንድነው ማሲቭ የሆነ የሀብት ሽግግር ነው የተካሄደው ነው ትልቅ የሀብት ሽግግር ነው የተካሄደው እና እንደዚህ አይነት በዚህ አይነት እና ሌሎችን ምክንያቶች ያነሳሱት የህዝብ እንቅስቃሴ ለትልቅ ግድያ እና ለሰቆቃ ነው ያመራው እና በዚህ ጊዜ ውስጥ እንኳን አንድ አክናውሌጅ ማድረግ አለብን። ኢንጀስቲስ እየተፈጸመ ነው፣ ህዝቡ የተጎዳ ነው ብለ ሶሊዳሪቲ፣ ቅድም ኤምፓቲ ያልኩት ነገር አለ እና እንደዛ ማሳየት እንዳንችል የሚያደርገው ምንድን ነው? ይሄ የፈጠርነው ቢስት አለ አይደለም? የሚያስፈራ ቢስት አለ፣ የኦሮሞ የሚያስፈራ ሀገሪቷን ሊበታትን የሚችል የፖለቲካ ፕሮጀክት አለ እና ያንን በምንም መንገድ መጋፈጥ አለብን የሚል አሰምሽን አለ እና አሰምሽን ብዙዎቹ የፖለቲካ እና የኢንተሌክቹዋል ኤክሰርሳይዝ ሼፕ ያደርጋል፣ ሰስቴን ያደርጋል። እስቲ ሽመልስ ሽመልስ ላቋርጥ ይቅርታ አድርግልኝ። እዛ ጋ አይ ቲንክ ይሄ በጣም ኢንትረስቲንግ የሆነ ፖይንት ነው። አይ ሰፖዝ ዶክተር ሀሰን ያነሳው ፖይንት መነሻው ይመስለኛል። ኢቨን ዊዝን ኤግዚስቲንግ ስትራክቸር ይሄ ያለው ፍሬምወርክ ፕሮፐርሊ መስራት ችሎ ኦሮሞ ዲዘርቭ የሚያደርገውም ከዲሞግራፊው ጋር ከኢኮኖሚክ ኮንትሪቢሽኑ ጋር ኮመንሱሬት የሆነ ፖለቲካል ፓወር ቢኖረው ያ የሚያመጣው ሪኮንፊግሬሽን አለ፣ ያ የሚያስፈራቸው ሰዎች አሉ የሚል ይመስለኛል። አንተ ያነሳው ሌላው ኢንትረስቲንግ የሆነው ከዛ ርቆ የሚሄድ ኦሮሞ ሰሴሽኒስት ነው የሚል በጣም ስትሮንግ የሆነ ናሬቲቭ አለ። ዶክተር ሀሰን ቅድም እንዳነሳው የኦሮሞ ትግል ውስጥ ብዙ ጊዜ ያሳልፈሃል፣ እዛ ውስጥ የነበሩ ክርክሮችን ታውቃለህ። ይሄ ናሬቲቭ ኦሮሞ ገንጣይ ነው የሚለው ወይም መገንጠል ነው የሚፈልገው የሚለው ናሬቲቭ በሰርድ ፓርቲ በሶስተኛ አካል የተፈጠረ ነው ወይንስ ኦሮሞ ውስጥ ራሱ ወይም የኦሮሞ ትግል ውስጥ ወደዚህ ኮንክሉዥን ሰዎች እንዲሄዱ በቂ የሆነ ግራውንድ ነበረ፣ ሮ ማቴሪያል ነበረ? ምን ላይ ነው ሰስቴን የሚያደርገው እሱ ናሬቲቭ? በጣም ትልቅ ከረንሲ ያለው ናሬቲቭ ነው። I'll go back to my earlier position. ኢትዮጵያ የኦሮሞ ሀገር ነች። ኦሮሞ ከኢትዮጵያ ቁልፍ ቦታዎች ተገልለዋል። ኢኮኖሚ በኢኮኖሚ በፖለቲካ እና በባህል ስለተገለለ ይህንን መገለል ማርጂናላይዜሽን ለማስወገድ ትግል በተገባበት ጊዜ ለምሳሌ በ1973 የመጀመሪያው ፕሮግራም የኦነግ ፕሮግራም ሲጻፍ መሰረታዊ ጥያቄው የራስን እድል በራስ የማወሰን መብት ሆኖ ሁለት አማራጮች ናቸው የተቀመጡት። በተቻለ የኦሮሞን ጥያቄ በኢትዮጵያ ማዕቀፍ በመፈቃቀር ላይ የተመሰረተ አንድነት እንዲኖር፣ ይሄ ካልተቻለ ደግሞ የኦሮሞ ሕዝብ የራስን እድል በራሱ ለመወሰን ባለው መብት ተጠቅሞ የራሱን ነፃ ሀገር መፍጠር ይገባዋል። ይህንን ጭቆና ለአንዴና ለመጨረሻ ጊዜ ልናቆም የምንችለው ኢትዮጵያዊ መሆን ከተከለከለን፣ በኢትዮጵያ ውስጥ ቦታ ካጣን፣ ኢትዮጵያ ታሪክ ውስጥ ከተገለልና የሚገባንን ቦታ ካጣን የራሳችንን አገር መመስረት የግድ ነው የሚል ሴንቲመንት አለ። ግን እኔ እስከማውቀው አንዴም የመገንጠል አጀንዳ የመጀመሪያ ፕራይመሪ ኢንትረስት ሆኖ የታየበት አንድ ጊዜም የለም።
ናሽናሊዝም ሁላችሁም እንደምታውቁት ኢትስ ሪአክሽን የኦሮሞ ናሽናሊዝም የፈጠረው ቲንክ ኢትስ ሪአክሽን ቱ ቅድም እንዳልነው ይሄ በስም ኢትዮጵያ ናሽናሊዝም ብሎ አግላይ የሆነ አይዲዮሎጂ የፈጠረው አስተሳሰብ ስለሆነ መሰረቱ ከመሰረቱ ከመሰረቱ መታየት ቢገባ ይመስለኛል። ይሄ የኦሮሞ ጥያቄ መገንጠል ነው የሚለው ጥያቄ የሚለው አስተሳሰብ ከኦሮሞ ብሔርተኞች የሚያቀነቅኑት የኦሮሞ ብሔርተኞች ሳይሆኑ ሌሎች የኦሮሞ ሕዝብ በኢትዮጵያ ውስጥ ተገቢውን ቦታ ማግኘቱ የሚያስፈራቸው ሰዎች ኃይሎችና ሰዎች ይመስሉኛል ምንጩ። ለምሳሌ ብንመለከት ከ2014 ጀምሮ በኦሮሚያ ስርዓት ኦሮሚያ የህዝባዊ እንቅስቃሴ ነበረ፣ አሁንም አለ። በአንድም ቦታ አንድም መፈክር አላየሁም፣ የራሳችን መንግስትን መስረት የሚል አንድም መፈክር አላየሁም እስካሁን። ያያችሁ ካላችሁ ልትነግሩኝ ትችላላችሁ። ይህንን እያዩ ከዛም አለፍ ብሎ ደግሞ ሚዲያ ላይ ሽማግሌዎች ኢንተርቪው ያደርጋሉ፣ ወጣቶች ይናገራሉ፣ ሴቶች ይናገራሉ። አንዳቸውም ከኢትዮጵያ ውጪ ሌላ ሀገርን መስርት የሚል ሀሳብ ሲያቀርቡ አላየሁም። እና ይሄ የመገንጠል ጥያቄ የሚቀነቀነው ለኢትዮጵያ እናስባለን፣ የኢትዮጵያን አንድነት እንፈልጋለን ከሚሉ ወገን ፋን የሚደረግ ነው የሚመስለኝ። ይህን ስል መገንጠልን እንደ ብቸኛ አማራጭ የሚወስዱ የኦሮሞ ብሔርተኞች ሁሉም ማለት አይደለም። ነገር ግን እነሱ ራሳቸው ዘንድ ብትሄድ የኢትዮጵያ አንድነት የኦሮሞን ማንነት የተቀበለች ኢትዮጵያን መመስረት ይቻላል ወይ ከሚል አይቻልም ከሚል ፍራቻ እንጂ ኢትዮጵያ የኦሮሞ ማንነትን ከተቀበለች አንድ ላይ መኖሩ የኢትዮጵያ አንድነት መቆየቱ ለኦሮሞ ሕዝብ ጠቀሜታ የለውም። አንድም ይህንን ሀሳብ የሚያራምድ የኦሮሞ ብሔርተኛ እስከ ዛሬ አልገጠመኝም። ታንክዩ፣ በጣም አመሰግናለሁ። ይሄ አት ሰም ሌቭል ፓን ኢትዮጵያን የምንላቸው ናሽናሊስቶች ብቻ ሳይሆኑ አይ ቲንክ ሲስተሙ ከረንት ሬጂም ከአንዳንድ ድርጅቶች ጋር እያያያዘ የሚጠቀማቸው ናሬቲቮች ናቸው። ኦነግ ኢትዮጵያ መበታተን ነው ፍላጎቱ ምናምን የሚሉ ነገሮች አሉ። አይ ቲንክ እሱም የራሱ የሆነ ሮል አለው። በት ዶክተር ሀሰን እንዳለው ዋናው አጀንዳ አይደለም ነው የእሱ ፖይንት። ሰሚር፣ እዚህ ላይ ብዙ የሰራቸው ስራዎች እንዳሉ ነው የማውቀው። ናሽናሊዝም ላይ ቴሲስ ጽፈሃል። አሁን የምትሰራው ሞሮለስ ከዚህ ጋር የሚገናኝ ነገር ላይ ነው። ሁለት ነገሮች ላይ ኩዊክሊ ኮመንት እንድታደርግ ፈልጋለሁ ማጠናቀቅ ስላለብን። አንደኛው ዶክተር ሀሰን ቅድም ያነሳው የኢትዮጵያ መሰረቷ ኦሮሞ ነው ያለው ፖይንት አለ። ምንድነው የዚህ ኢምፕሊኬሽን ለአንተ? ዱ ዩ አግሪ? እሱ ኤክስፕረስ ያደረገበት ሁኔታ አለ። ዱ ዩ አግሪ ዊዝ ዛት? ሁለተኛው አሁን የተነሳው ይሄ ኦሮሞ ገንጣይ ነው የሚለው ናሬቲቭ ከየት ነው ከረንሲውን የሚያገኘው? እንዴት ነው ራሱን ሰስቴን የሚያደርገው? ኢን ዩር ቪው እነሱ ከነሱት በተጨማሪ ነው። አይ ቲንክ እሺ፣ ከሁለተኛው ለመጀመር በመጀመሪያ ደረጃ እኔ መገንጠል የሚለውንም አጀንዳ እንደ ታቡ ስንቆጥረው ያልተገነዘብነው ነገር ያለ ይመስለኛል። ከዛ ነው የምጀምረው እኔ። ቅድም ስለ ዲስኮርስ እናወራ ነበር። ዲስኮርስ ናሽናሊስት ዲስኮርስ ምን አይነት ዲስኮርስ ነው? ናሽናል ኢማጂንድ ኮሚኒቲ ነው ናሽናሊዝም። ኔሽን የምንለው አይደለም፣ እነ ቤኔዲክት አንደርሰን እንደሚለው ኢማጂንድ ኮሚኒቲ ነው። በአስተሳሰብህ በጭንቅላትህ
እዚህ ድረስ ነው የኔ ህዝብ ብለህ የምታስበው ያ ነው ያንተ ኔሽን ያ ነው እዛ ኔሽን ውስጥ አንተ ቢሎንግ የምታደርገው በአንድ ወቅት በተለያዩ ምክንያቶች ኔሽኑን ኢማጅን ያደረገ ህዝብ የዛ ኔሽን እጣ ፈንታ በየትኛውም መንገድ ቢሆን እንዲከበርለት ኔሽኑ ሰስቴን እንዲሆንለት ይፈልጋል ሰስቴን እንዲሆንለት ከሚፈልግባቸው አንደኛው መንገድ ኢንዲፔንደንስ ማውጅ አማርት ኢትዮጵያን ናሽናሊስቶች በጥቃቄ መገንዘብ ያለባቸው ብዬ ማስበው ነገር ነው በመጀመሪያ ደረጃ ስለመገንጠል ምናምን ከመጣታችን በፊትና መገንጠልንም ደግሞ የሚለውን ዲስኮርስ በጣም እንድንረዳ የሚረዳን ፖይንት ምንድን ነው? ኢትዮጵያን ናሽናሊስቶች ኔሽን ሲሉ ኢትዮጵያን ኢማጅን እንደሚያደርጉ ሁሉ ብዙ ኦሮሞ ናሽናሊስቶች ኔሽን ሲሉ ኢማጅን የሚያደርጉት ኦሮሚያ ነው። ስለዚህ ኢትዮጵያን ናሽናሊስቶች ለኢትዮጵያ የሚመኙት ማንኛውም ነገር ኦሮሞ ናሽናሊስቶች ለኦሮሚያ ሊመኙት ይችላሉ። ሎጂካሊ ማለት ፖስብል ነው። ኢትዮጵያ ነጻነቷን ጠብቃ ራሷን ችላ ሉዓላዊ ሆና መቆየት አለባት የሚለው ዲስኮርስ እንዳለ ሁሉ ኦሮሚያ ነጻነቷን አውጃ ሉዓላዊ ሆና መቀጠል አለባት የሚለው ዲስኮርስ ሞራሊም ፊሎሶፊክሊም አነስተኛ አይደለም። አባባላይ ግልጽ ከሆነ ከኢማጂንድ ኮሚኒቲ አንጻር እንገነዘበው ለኔሽን የምንሰጠው ማንኛውም ካራክተሪስቲክ ፊቸር ለኢትዮጵያም ለኦሮሚያም ሊያገለግል ይችላል ማለት ነው። ነገር ግን በእኔ አመለካከት ሴሴሽን አስፈላጊ ነው ብያለሁ። በኢትዮጵያ ጥላ ውስጥ ለሁሉም ፖለቲካል አስፒሬሽኖች የሚያገለግል ፖለቲካል እና ኮንስቲቱሽናል ፍሬምወርክ ማዘጋጀት ይቻላል ብያምናለሁ። ስለዚህ እዛ ደረጃ የሚያስገባን ነገር የለም። አሁን ወራንት ጥያቄ ስመጣ ፐርሰናሊ ነኝ ምንድነው ሰስቴን የሚያደርገው ይሄንን የሴሴሽኒስት ዲስኮርስ ያልከው ፖይንት ቅድም እንደተባለው ላስተካክል በነገራችን ላይ የሴሴሽኒስት ዲስኮርስን ምን ሰስቴን ያደርገዋል አይደለም ጥያቄው። አዎ ይሄ ከኦሮሞ ውጪ ያለው ኦሮሞ ሴሴሽኒስት ነው የሚለው ናሬቲቭ ምንድነው ሰስቴን የሚያደርገው ነው። ኖ ዳትስ ራይት ቅድም የዊ ዘይ ዲስኮርስ ብለን ከፋፍለናቸው ነበር አይደለም። አንደኛው ራሱን ሰስቴን ለማድረግ ሌላኛውን ይፈልገዋል። በተለይ በተለይ ደግሞ አንድ ናሽናሊዝም ውስጥ ያለ ሃርድ ላይነር ወይም ደግሞ ጠርዘኛ ሌላ ናሽናሊዝም ውስጥ ያለ ጠርዘኛ ይፈልጋል። ጠርዘኞች በጣም ይፈላለጋሉ። አንደኛው ኦሮሞ ናሽናሊዝም ወደ ጠርዝ በሚወጣበት ጊዜ ኢትዮጵያን ናሽናሊስት ወደ ጠርዝ ይሄዳል። ኢትዮጵያን ናሽናሊስት ወደ ጠርዝ በሚሄድበት ጊዜ ኦሮሞ ናሽናሊስት ወደ ጠርዝ ይሄዳል። ስለዚህ በእኔ አመለካከት አንደኛው የኦሮሞ ናሽናሊዝም ጠርዘኝነት መገለጫ ሴሴሽኒዝም ስለሆነ ኢትዮጵያን ናሽናሊስቶች ወደ ጠርዝ ሲሄዱ የሚያነሱት ኢንስትሩመንት ነች። የኦሮሞ ናሽናሊዝም ዲስክሬዲት ለማድረግ የሚጠቀሙበት መሳሪያ ነው ብዬ ነው ማለት ነው። ምን ማለት ነው ይሄ? ለምሳሌ እንዴት ነው የሚገለጸው? ቅድመ ሁኔታ ማስቀመጥ የሚወዱ ኢትዮጵያ ናሽናሊስቶች አሉ። ለምንድን ነው በሁለቱ ናሽናሊስቶች መካከል ድርድር ተካሂዶ ወደ ሪኮንሲሊየሽን የማይመጣው ተብለው ሲጠየቁ፣ መጀመሪያ ኢትዮጵያን ቢያንስ መቀበል አለባቸው ኦሮሞ ናሽናሊስቶች። ኢትዮጵያን ካልተቀበሉ፣ በዛ ፍሬምወርክ ውስጥ ካልተወያየን ከዛ ውጪ ሄደን ሪኮንሲሊየሽን ልናመጣ አንችልም የሚል መከራከሪያ ነጥብ ያነሳል። ይሄ አንደኛ ኢትዮጵያን ናሽናሊዝምን ጠርዘኛ ኢትዮጵያን ናሽናሊዝምን ሰስቴን ለማድረግ ሌላውን ዴሞናይዝ ለማድረግ የሚጠቅም ዲስኮርስ ስለሆነ ነው። በሁለተኛ ደረጃ ግን ኢትዮጵያን ናሽናሊዝምን ጠርዘኝነት ለማስቀጠል የሚያስፈልግ ዲስኮርስ ከመሆኑም በተጨማሪ ኦሮሞ ውስጥ ያለውን የኢትዮጵያዊነት ስጋት ማለት ኢትዮጵያ ድሮ ኢንቴግሬሽንስት የሆነውን ኢትዮጵያ በሚመለከት ያለውን ስጋት ለማርገብ ያለመፈለግ
መገለጫው ነው ብዬ አስባለሁ። ኦሮሞ ናሽናሊስቶች ጋር የሚደረገው ድርድር ኢትዮጵያዊነትን እንዲቀበሉ አይደለም መስፈርቱ ነው መቀመጥ ያለበት። ኢትዮጵያዊነትን ኦሮሞዎች ያልተቀበሉበት ምክንያት ወይም ደግሞ ኮምፎርታብል ያነው ያይሆኑበት ምክንያት ምንድን ነው ብሎ ኢንተርሮጌት ማድረግ ነው ጥያቄው መሆን የነበረበት እያስባለሁ። ስለዚህ አይ ቲንክ ጠቅለል ሳደርገው በአንድ በኩል አንደኛው ጠርዘኛ ሌላኛው ጠርዘኛ ሰስቴን ስለሚያደርገው ኢትዮጵያን ናሽናሊስቶች ኢትዮጵያን ናሽናሊዝም ውስጥ ያለው ጠርዘኛ ካምፕ የሚጠቀምበት አንደኛው መምቻ ዲስኮርሱን ሰስቴን ማድረጊያ መሳሪያ ነው ብዬ አምናለሁኝ። ሁለተኛ ደግሞ የኦሮሞ ናሽናሊዝም ወይም የኦሮሞ ናሽናሊስቶችን መሰረታዊ ጥያቄዎች ካለመገንዘብና እንደ ቀድማ እንደ መስፈርት ማስቀመጥ ወደ ሪኮንሲሊየሽን የማያመራ አደገኛ መንገድ እንደሆነ አለመገንዘብ አድርጌ መስሏለሁ። በጣም አመሰግናለሁ። ከዚህ ጋር ታይዞ አንድ ላነሳ ፈልጌ የነበረውና ሰሚር አሁን የነካው ነገር ሰሴሽን as a political claim ከሰልፍ ዲተርሚኔሽን ጋር ያለው ቁርኝትና በኢትዮጵያ ኮንቴክስት ታቡ ተደርጎ የሚታይበት የሆነ ፔጆራቲቭ ተደርጎ የሚታይበት እንደዚህ አይነት ክሌም politically culturally ኋላ ቀር ተደርጎ የሚታይበት ሁኔታ አለና ማያያዝ የፈለኩት አሁን ቅርብ ጊዜ ኦልሬዲ ካደጉና ከዲሞክራሲ ጋር በተያያዘ ራስን ከማስተዳደር ጋር በተያያዘ ችግር ያለባቸው ነገር ግን የኛ ማንነት in its proper sense አፈርም ሊደረግ የሚችለው ብቻችንን ስንሆን ብቻ ነው ብለው በቅርብ ጊዜ ሪፍረንደም ያካሄዱ ብዙ አገሮች አሉ። ለምሳሌ ስኮትላንድ አንድ ምሳሌ ነው። ካታላንስ ከዚህ በፊት ክዌክም ነበረ ይሄ ነገር እና በአብዛኛው ኢትዮጵያ ውስጥ እነዚህ አይነት ራዲካል የሆኑ ጥያቄዎች ባክወርድ እንደሆኑ በጣም ፔጆራቲቭ የሆነ ኮኖቴሽን አላቸው። አንድ አይ ቲንክ ይሄም በተወሰነ ደረጃ ልንነጋገር የሚገባ ነገር ነው። ኬት ነው የሚመጣው? ሶርሱ ምንድነው? ምንድነው ይሄን ሰስቴን የሚያደርገው የሚለው ነገር በጊዜ የለንም። ለዛ ወደ መጨረሻው ጥያቄ እሄዳለሁ። አይ ቲንክ ብሮድሊ ያነሳነው ነገር ምንድነው እነዚህ ሁለት እርስ በርስ ኮምፒት የሚያደርጉ የሚወዳደሩ የሚጋጩ ናሽናሊዝሞች ለመቀጠል ሰስቴን ለማድረግ ሬሌቫንሳቸውንም ሜንቴን ለማድረግ ይፈላለጋሉ የሚል ኢምፖርታንት የሆነ ፖይንት አንስተናል። አንዱ ካሌለ አንዱ ምናልባት ሬሌቫንትም ላይሆን ይችላል ላይኖርም ይችላል። ከዛ በተጨማሪ እነዚህ ነገሮች ዲስኮርሶች ናቸው ብለናል። ዲስኮርስ ምንድን ነው? ዲስኮርሶች ናቸው ስንል ምን ማለታችን ነው የሚለውን ነገር አንስተናል። በምን አይነት መልኩ ዲስኮርስ እውነትን ጀነሬት እንደሚያደርግ ለአንድ ግለሰብ ኖርማቲቭ የሆነ አንከር እንደሚያበጅለት አንስተናል። እነዚህ ነጥቦች እነዚህ ሁለት ናሽናሊዝሞች ካራክተራይዝ ለማድረግ ለመግለጽ የተጠቀምናቸው ዲስኮርስ ናቸው ስንል አንዱ ለአንዱ ይፈላለጋል ስንል ኮኮንስቲቲቭ ነው ምንም ያህል ሙቹዋሊ ኤክስክሉሲቭ ይመስልን ኮኮንስቲቲቭ ናቸው ስንል የዚህ ኢምፕሊኬሽን ለሶሉሽኑ ምንድን ነው? ስለ ሶሉሽን ስናወራ ቅድም ሰሚ ያነሳው ጥሩ ፖይንት አለ። ምንድን ነው ማድረግ ያለብን የሚለው ነገር ጋር ስንሄድ ከዛ በፊት ምንድናቸው ችግሮች የሚለውን ነገር ፕሮፐርሊ ዲያግኖዝ ማድረግ መቻል አለብን ያለው ነገር አለ። ዲያግኖዝ ከማድረግ አንጻር ያነሳናቸው አሁን ያልኳቸው ነገሮች ናቸው። ወደ ምን አይነት ሶሉሽን ነው ይሄ የሚያመራ ላይክ መፍትሄ ሊሆን የሚችለው the way forward ምንድን ነው መሆን መቻል ያለበት? If that makes sense. ከአንተ ልጀምር ዶክተር ሀሰን። ለመጀመር የምፈልገው የአሁኑ ኮታንኮት ኢትዮጵያን ናሽናሊዝም የበቀለበትና እምብርቱ አዲስ አበባ እና ሸዋ ነው። እና አንዳንድ ጊዜ ኢትዮጵያ ብሔርተኞች የሚታያቸው ወይም ማየት የሚፈልጉት ወለጋ ያለውን ብሔርተኝነት ጫፍ ማርጂናል
ወይ ባሌ ያለው ወይም ደግሞ ሀረር የሸዋና የወሎ ኢንቴግሬሽንስት የሆነው ለማየት የሚፈልጉ አይመስለኝም። እና አይ ቲንክ ኢትዮጵያ ናሽናሊዝም ኮት አንኮት ለምን ዳረኩት ቅድም ገልጫዋለሁ። እና ትልቁ ችግር የኦሮሞ ናሽናሊዝም መነሻና እምብርቱ ሸዋ ቱለማ እዛው አዲስ አበባ የተወለደበትም ያደገውና የገዘፈውም እዛ መሆኑንና እነሱ የሚያንጸባርቁት ኢትዮጵያ ብሔርተኝነት መቀመጫው እንደተነሳባቸው አለማወቅ ይመስለኛል። እና ኢትዮጵያንም የመሰረተው አሁን የምናውቃትን ኢትዮጵያን ስቴት መስራቹም የተመሰረተው የመሰረት ድንጋዩም የተጣለውም እዛው አሁን የጠቀስኩት ቦታ መሆኑንና የኢትዮጵያ ኢንቴግሬሽንስት ቫሊዩም ከኦሮሞ ባህል የመነጩ ከኦሮሞ ገዳ ባህል የመነጩ መሆኑን አለመቀበል ትልቁ ችግር ይመስለኛል። በምሳሌ ልግለጥ። ለምሳሌ በእምነት ብንመለከት ትግራይ በአብዛኛው ኦርቶዶክስ ክርስቲያን ነው፣ በጣም ሞኖሊቲክ ነው። በእምነት ብቻ ብመለከተው ወደ አማራ በመጣ ደግሞ ስቲል ፕሪዶሚናንትሊ ኦርቶዶክስ ክርስቲያን በእምነትም ብትል ኦኩፔሽናል ብትል የኢትዮጵያ ህብረ ብሔራዊነት የሚንጸባረቀው በኦሮሞ ውስጥ ነው። ኢንቴግሬሽንስት ቫሊዩ እሱም የመነጩት በዚህ ነው። እና ይህን አለመቀበል፣ ይህን ቤዚክ የሆነ ፋክት አለመቀበል ለችግራችን ዋነኛው ምንጭ ይመስለኛል። ይህንን ከተቀበልን የኦሮሞ ብሔርተኝነት በቃ ወይ ለስልጣን የተስገበገቡ ጥቂት ሰዎች ወይንም ደግሞ ከኢትዮጵያ ሴንተር የራቁ ሰዎች ይዘውት የተነሱት ጥያቄ ሳይሆን ፈንዳመንታሊ ኮሩ ላይ የተነሳ ጥያቄ መሆኑን አለመገንዘብ ኢትዮጵያ ለሚያስፈልጋት ፖለቲካል ትራንስፎርሜሽን እንቅፋት የሆነ ይመስለኛል። እና ኢትዮጵያ ከራሷ ጋር ከራሷ ኦሮሞነት ጋር የታረቀች ጊዜ ኢትዮጵያ በጣም ሰላም ይኖራታል። በጣም በልማትም ሆነ በሌላ መንገድ መለምለም የምችለው ከዚህ ከቤዚክ ማንነቷ ጋር ስትታረቅ ነው የሚል ሀሳብ አለኝ። ኦሮሞነቷን የተቀበለች ኢትዮጵያ ከራሷ ጋር ሰላም ትሆናለች። ዋናው ኮሩ መፍትሄ ያለው እዚህ ጋር ነው የሚል ሀሳብ ነው። ሽመልስ፣ እንግዲህ እየጨረስን ነው መሰለኝ እና የመጨረሻ ከሆነ እንግዲህ የኦሮሞ በኢትዮጵያ ውስጥ ያለው ቦታ አይታወቅ ነው። ቁልፍ የሆነ ቦታ የነበረው ያለው ህዝብ ነው። በዚህ የኦሮሞን ጥያቄ አንደርስታንድ ማድረግ አድሬስ ማድረግ አስፈላጊነቱ ምንም የማያጠያይቅ ነው። ብዙ ጊዜ ስለ ኦሮሞ በሚነገርበት ሰዓት አንደኛው አሁን ልክ ዶክተር ሀሰን እንዳለው ኦሮሞ የኢትዮጵያ ግንድ ነው የሚል ሀሳብ አለ። ምክንያቱም ካለው ስርጭት አንጻር ከቦታው አቀማመጥ የኢትዮጵያን ደግሞ ሞደርን መልክ በመቅረጽም አሁን ያለችበትን ቅርጽ እንድትይዝ በማድረግ የተጫወተው ሚና የታወቀ ነው። ያንን እያልኩኝ ሌላ ትንሽ ነገር ደግሞ የሚጨምረው በዛ ላይ ምንድን ነው፣ እንደዚህ አይነት ነገሮች ሌሎች ነገሮችንም ደግሞ እንዳይሸፍኑብን እንድንጠነቀቅ ነው። ማለት እኔ የኢትዮጵያ ፖለቲካ አንዳንዴ ሳየው የናይጄሪያን ባህሪ ይይዛል ብዬ አስባለሁ።
ናይጄሪያ ከ250 ብሔረሰብ በላይ ያላት ሀገር ሆና እያለ የናይጄሪያን የሞራዊ ወይም የፖለቲካዊ ዲስኮርስ ትርክትን ሼፕ የሚያደርጉት ሶስቱ ብቻ ናቸው። የሀውሳ፣ የኢቦ እና የዮሮባዎች ናቸው። እና ኢትዮጵያ ውስጥ አንሬፕሬዘንትድ የሆኑ ያልተወከሉ ድምፆች አሉ። በዚህ ይሄ እንግዲህ የፖለቲከኞቹ ብቻ ቢሆን መልካም፣ ግን ኢንተሌክቹዋሎቹም ያን ኢሬይዝ ሲያደርጉት ሊፕሬስ ሊላ ይሆን ይችላል፣ ግን ሳይታሰብ ሬይዝድ የሆኑ ቮይስለስ የሆኑ ያሉ ሌሎችም አይነት ድምፆች አሉ እና ለእነሱም ቦታ መድረክ እንስጣቸው። ብዙ ጊዜ አሁን ኢትዮጵያ እንግዲህ በመገንባት ስራ ብዙ ማህበረሰብ ኮንትሪቢዩት አድርጓል እና አሁን እኛ ያቃተን ነገር ምንድን ነው? በተለይ ደግሞ ፈንደመንታል የኢትዮጵያ ችግር ለዛ ላለን በጣም ሰፊ እና ውስብስብ ለሆነ ታሪክ ውበት ነው ዲቨርሲቲ የሚመጥን የፖለቲካል እና ኮንስቲቱሽናል ፍሬምወርክ መፍጠር አልቻልንም። በአሁኑ ሰዓት የምናየው ነገር ምንድን ነው? ድንበር መስራት ነው፣ ድልድይ ማፍረስ ነገር አለ እና የሚያዋ አሁን ቅድም ዲስኮርሶችን እንኳን ስናይ ተጻራሪ ሆነው በሁለት ጠርዝ ተቀምጠው አንዱ አንዱን እየተመጋገበ ነው ያለው። እንዳልከው አንዱ አንዱን ይፈልገዋል፣ አለበለዚያ ኢሬሌቫንት ይሆናል ብለሃል። እና እኛ የሚያስፈልገን ትራንስሴንድ የሚያደርግ ከዚህ አልፎ መሄድ የሚችል ድንበር ተመስራት፣ በተለይ ድንበር ማን ነው ድልድይ መስራት የሚያገናኝም ገመዶች የሚያጋምዱን ገመዶች ላይ መስራት አስፈላጊ ነው ብዬ አስባለሁ። ያ ትራንስደንታል የሆነ ድልድይ የመስራት ስራ ሪጀክት ማድረግ ደግሞ የሌለበት ነገር አለ። አሁን ማንነቶች አሉ፣ የኦሮሞ ሊሆን ይችላል፣ የትግራይ፣ የአማራ ወይም የሶማሌ ሊሆን ይችላል። እነኛን ሬኮግናይዝ የሚያደርግ በዚች ሀገር ውስጥ በታሪክ ውስጥ እንግዲህ በተለያየ የታሪክ ሁኔታዎች ውስጥ አልፍናል። በጦርነት፣ በፍቅር፣ በመጋባት ከአንድ ቦታ ወደ አንድ ቦታ በመሄድ የተፈጠሩ የታሪክ ገመዶች አሉ የተጋመድንበታል እና ያንንም ሬኮግናይዝ የሚያደርግ እንደገና ደግሞ በኢትዮጵያ ታሪክ ውስጥ የተፈጸሙ ኢንጀስቲስስ፣ የታሪክ ኢንጀስቲስስ፣ በደሎች፣ ጭቆናዎች፣ ማግለሎች አሉ አይደለም? እነኝን ሁሉ ይህንንም እየመረጠን አይደለም፣ እነኝን ሁሉ እያስታወስን በዚህ ላይ የተመሰረተ አንድነታችንና ከልዩነታችን የተቀዳ የፖለቲካል እና ኮንስቲቱሽናል ፍሬምወርክ መፍጠር አለብን። በአሁኑ ሰዓት ያንን አኮሞዴት የሚያደርግ ነገር አለ ብዬ አለን ለማለት ይከብደኛል። ምክንያቱም ቢኖር ኖሮ ይሄ ሁሉ ችግር አይመጣው ነበር፣ አሁንም እና የፖለቲካል ፕሮብለም አይመጣ ነበር። እና አይ ቲንክ ምንድን ነው ማድረግ ያለብን ከዚህ በኋላ ሊመጣ የሚችለው ነገር ምንድን ነው? ምንድን ነው ዋት ኢዝ ለእኛም ሊያገለግል እንደ ሀገር እንግዲህ ኤንድ ጌሙ አንድ ሀገር መቀጠል ከሆነ በዛ በቂ የሚሆን ፍሬምወርኩ ምንድን ነው? ያንን ሬኮግናይዝ የሚያደርግ ፍሬምወርክ እንዴት ነው የምንፈጥረው ነው ብዬ ነው የማስበው። በጣም አመሰግናለሁኝ ሰሚር። ይሄ ዲስከሽን እንግዲህ ስፔሲፊክሊ ስለ ናሽናሊዝም ነው። ፕሮባብሊ ሌላ ኤሌፈንት ኢን ዘ ሩም አለ፣ እሱ ኔክስት ዊክ የምናወራው ነው። ይሄ ከኮንስቲቱሽናል ዲዛይኑ ጋር የተያያዘ ኮንስቲቱሽኑ ሲጀምርም ኢንክሉሲቭ አለመሆኑ፣ አካቴሚው ዲሞክራሲያዊ አለመሆኑ አቀራረጹና አጸዳደቁ ብቻ ሳይሆን ስራ ላይ የዋለበት ሁኔታም የገዢው ፓርቲ አይዲዮሎጂ እነዛ የሚመለከት ችግር ኔክስት ዊክ እናነሳለን። የዛሬው ዲስከሽን እንግዲህ ስለ ናሽናሊዝም ነው። ናሽናሊዝም የአገር ግንባታ ወይም ደግሞ የፌደራል ስርዓቱን ግንባታ ኢንፎርም ከማድረግ አንጻር የነበረው ኮንትሪቢዩሽን ችግሩ ምንድን ነው ውይይታችን የነበረው። ከነሳነው ችግሮች አንጻር ማድረግ ያለብን ነገር ምንድን ነው በአንተ እይታ? ኩክሊ ቴንክ ዩ አወል። እኔ ብዙ ነገሮች ይታዩኛል። አንደኛው ነገር ምንድን ነው ታሪካችን መካከል ያለውን የታሪኩን ትርክት መካከል ያለውን ንትርክ ላይ ብዙ ጊዜ ከመፍደት በእኔ አመለካከት የወደፊቱ ዕጣ ፈንታ ማሳመር ላይ ብዙ ትኩረት ቢደረግ ጥሩ ነው ብዬ አስባለሁ። የወደፊቱ ዕጣ ፈንታ የሁለቱን ዲስኮርሶች ትርክቶች አስፒሬሽን
ግምት ውስጥ ያስገባ ኮንስቲቱሽናል ዲዛይን ተጨባጭ የሆነ ኮንክሪት የሆነ ዲዛይን ማቀረብ የሚያስፈልግ ይመስላል። እዚህ ጉዳይ ላይ እውነቱን ለመናገር ከሁለቱም ወገን ብዙ ክፍተቶች አይቻለሁ። ከኢትዮጵያ ናሽናሊስቱም ወገን ከዘውግ ብሔርተኝነት ተቀንቃኙም ወገን የኢትዮጵያ ናሽናሊስቶቹ ቅድም ስጀምር እንዳልኩት በአብዛኛው የአዋሃጅ ፖለቲካዊ ስርዓትን የመፍጠር ቴንደንሲ ብዙ ጊዜ ይስተዋልባቸዋል። አሁን ያለውን ማልቲናሽናል ፌዴሬሽን ሪጀክት ከማድረግ ጀምሮ ብዙ የኦሮሞ ናሽናሊስቶችን እና ሌሎችንም የዘውግ ብሔርተኛ ተቀንቃዮችን ስጋት ውስጥ ሊከት የሚችሉ ፖለቲካዊ ስርዓትን አድቮኬሲ ያደርጉ ይታያል። በአንጻሩ ደግሞ የዘውግ አቀንቃኞች በአብዛኛው የነሱን ዘውግ ወይም ብሔር የሚጠቅም ስርዓት ላይ ከማተኮር በአብዛኛው ውጪ የኢትዮጵያ ናሽናሊስቶችን አብሮ የመኖር ህልማቸውን ሊያጠናክር የሚችል ተጨባጭ የሆነ ኮንስቲቱሽናል ዲዛይን የማቅረብ ችግር አለ። የሁለቱን አስፒሬሽኖች ሪዞልቭ ሊያደርጉ የሚችሉ ፖለቲካዊ ስርዓቶች ከተለያዩ ዓለም አቀፍ ተሞክሮች በመውሰድ ኮንክሪት የሆነ ሶሉሽን ላይ ለመድረስ ጥረት ማድረግ ያለብን ይመስለኛል። እነዚህን ነገሮች ሶልቭ ማድረግ ታሪክ ላይ ያለውን ተቃርኖ ብዙ ኤምፋሳይዝ እንዳናደርገው ይረዳናል። ቅድም እንዳልኩት ያሁኑና የወደፊቱ አፋንታችን ጥያቄው ሲገባብን ነው ወደ ታሪክ ተመልሰን ታሪክን መጎልጎል የምንጀምረው። የዛን ጊዜ ሁለቱም ግሩፖች አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው የቆዩባትን አገር ያፈርሱ ነው የሚል ዲስኮርስ ከዚህ ይወጣል። ከዚህ በኋላ ደግሞ እስካሁን ድረስ ያሳለፍነውን በደልና ጭቆና ሊቀጥሩብን ይፈልጋሉ አሁንም እነዚህ የድሮ ስርዓት ዝራጆች የሚል ዲስኮርስ ተመልሶ ይመጣል። ስለዚህ ያሁኑና የወደፊቱን የሚያስተርቅ ፖለቲካዊ ስርዓትን ላይ መወያየት አንደኛው በጣም ኢምፖርታንት ጉዳይ ይመስላል። ሁለተኛው ነገር ይሄንን ፖለቲካዊ ስርዓት ቢጋሩን በመቀየስ ረገድ ከሁለቱም ወገን ያሉ ሁሉም አይነት አስተላለፎች መካተት አለባቸው ይያመሉ። አንዳንድ ጊዜ ትልቅ የማየው ስህተት ምንድነው? ከኢትዮጵያ ናሽናሊስት ወገን ያሉት ለምሳሌ ተገንጣይ የሚሏቸው ወይም ደግሞ ጠርዘኛ የሚሏቸውን ኦሮሞ ናሽናሊስቶች ማካተትን ይሰጋሉ። ኢትዮጵያዊነትን መቀበል የመጀመሪያው መስፈርት ነው ብለው በማወጅ in their own terms እንዲደራደሩላቸው ይፈልጋሉ የኦሮሞ ናሽናሊስት። ይሄ ከመጀመሪያው ራሱ የተሳሳተ አካሄድ ነው ብያምናለሁ። እኔ እንደውም ምለውም ድነው ከዚህ አልፌ እርዘኛ ፖለቲካ ፔኦፍ ያደርጋል። እርዘኛ ፖለቲካ ህዝቡን ለመያዝ ትልቅ ሚና ይጫወታል። በኢትዮጵያ 26 ዓመት ታሪክ ውስጥ ህዝቡን ማነቃነቅ የቻሉት የተደራጁ ኃይሎች እርዘኛ ኃይሎች ናቸው። ከጫፍና ጫፍ ያሉ ኃይሎች ናቸው። ማዕከል ላይ ያሉ ኃይሎች አሉ። ከኦሮሞ ከኢትዮጵያ ናሽናሊስት ጋር በአንድ በኩል ኦነግ ነው፣ በሌላ በኩል ቅንጅት ነው። በከፍተኛ ሁኔታ ህዝቡ አነቃነቅ የቻሉ ኃይሎች ናቸው እነዚህ ኃይሎች። ስለዚህ መስፈርት ስታስቀምጥና ከሞዴሬቶቹ ጋር ነው የምደራደረው ስትል ምን እየፈጠርክ ነው ያለኸው? ህዝቡን ጥለውልህ ወደ አንተ እንዲመጡ እየፈለክ ነው ያለኸው ማለት። ህዝቡን ጥለው ወደ አንተ እንዲመጡ ቢሆን እንኳን እሺ ቢሉ እንኳን ጥቅም የለውም ለአንተ። ወደፊት ኢትዮጵያን በአጠቃላይ ወደ ፒስፉል ትራንዚሽን ወደ ኮንፍሊክት ትራንስፎርሜሽን የሚያመራው አካሄድ ይሄ አካሄድ አይደለም። ስለዚህ ጠርዘኛ ፖለቲከኞችን ጠርዘኛ ፖለቲካቸውን መገንዘብ አንደርስታንድ ማድረግ ያስፈልጋል። መቀበል ማለት ሌላ ጉዳይ ነው። ለምን ይሄንን ፖለቲካ እንደሚያራምዱ መቀበል ያስፈልጋል። ስለዚህ በሁለቱ ፖለቲከኞች በሁለቱ ናሽናሊስቶች መካከል የሚደረገው ድርድር እኔን ለማስበው በአንድ ጊዜ ራዲካሊ የሚቀየራል መልቲ ስቴጅ እና ግራጁዋል ነው የሚያለበት። በጣም በጥቂቱ ነው ወደ መሐከል መምጣት የሚቻለው እንጂ ራዲካሊ ወደ መሐከል ሊመጣ የሚችል ተስፈኝነት ነው ብያስባለሁ። ከሆነም ደግሞ እርዘኛ ያሉት ፖለቲከኞች ወደ መሐከል ከመጡ አደጋ አለው ብያስባለሁ። ምክንያቱም ህዝቡን ጥለው ነው የሚመጡት። ህዝቡን ጥለው የሚመጡበት የድርድር ሂደት ሰዎችን ብቻ የሚወክል ነው እንጂ ህዝቡን የሚወክል አይደለም ይላል። ስለዚህ
በጣም ኦፕቲሚስት መሆን የለብንም። የሚደረገው የኔጎሽየሽን ስራ መልቲ ስቴጅ እና ግራጁዋል በጣም ጥቂት ስቴፖችን ብቻ ጊዜ ወደ ጊዜ እየተከተለና ሁሉም የሚሳተፉበት መሆን አለበት ብዬ አስባለሁ። ከዛ ውጪ የዲስኮርስ ምን ቆይታል ለረጅም ጊዜ አይ ቲንክ ኤሊቶች የፖለቲካ በሁለቱም ወገን ያሉ ኤሊቶችና ልሂቃን የዲስኮርስን ባህሪ ጠንቅቀው መገንዘብ ያለባቸው ይመስለኛል። ሰዎችን ወደ ትክክለኛው እውነታ ለማምጣት ብዙ ጥረት ባያደርጉ የሚል ፍላጎት አለኝ እኔ ፐርሰናሊ። አዚፍ የተረጋገጠ ነባራዊ ታሪክ እንዳለ ሁሉ አዚፍ ሁላችንም ዲስከቨር ልናደርገው የምንችል ፓስት እንዳለ ሁሉ ኦኬ አዚፍ ከኛ ሰብጀክቲቭ አቲቲዩድ ውጪ ሆነ እውቀት ያለ ይመስል ኑ ወደኛ ኑ ይሄን አስተምራችሁ ወደ ትክክለኛ መንገድ እንምራችሁ የሚል አሰምሽን ወደ ዲስካርድ ማድረግ ያለብን ይመስለኛል። ሰዎችን for what they are እና for what they think መቀበል ያለብን ይመስለኛል። ስለ ኢትዮጵያ ያለው ትርክት በጣም ብዙ አይነት ነው። በውይይት ልንፈታው የምንችለውም አይመስለኝም። በእውቀት ብዛት ልንፈታው የምንችለውም አይመስለኝም። ስለ ሰዎች ያለን ግንዛቤ በዚህ መንገድ አርቀ ነው ሰዎችን ዓለምን የሚገነዘቡበት ዲስኮርስ የሚባል መነጽር እንዳለ ተቀብለን ፕራክቲካሊ የሆነ ኔጎሽየሽን ማድረግ ያለብን ነው የሚመስለኝ። እንጂ ታሪክን ለማስተማር ምኒልክ ወራሪ ነው ወይስ ጀግና ነው ብለን ስንወያይ በፍጹም ልንፈታው የምንችለው ዲስኮርስ አይደለም። ለረዥም ጊዜ መንግስት አሁን ያለው መንግስትም ሞክሮ ስኪዞፍሬኒክ የሆነ ናሽናሊዝም ተከትሎ ነው ለመሄድ የተገደደው። በአንድ በኩል የአኖርሌን ዲስኮርስ፣ በሌላ በኩል የአድዋን ዲስኮርስ። ሁለቱም ዲስኮርሶች ስለ አንድ ሰው ነው ቤዚክሊ የሚያወሩት፣ ግን ሁለቱ ዲስኮርሶች መርጅ አድርገው ኮሄረንት የሆነ ናሬቲቭ መፍጠር ስለማይቻል ሁለቱን ፓራሌሊ እያስኬደ ያለ ስርዓት ነው የምናየው። በጣም ከባድ መሆኑን የምንገነዘብበት አንደኛው መገለጫ ነው ሁለቱ የማስታረቅ ትግል ማለት ነው። ስለዚህ ኮንፍሊክት ኦቨር ሂስትሪ እና ኮንፍሊክት ኦቨር ዲስኮርስ ፊውታይል ነው። ብዙ የሚረዳ አይመስለኝም። ስለዚህ ተጨባጩንና የወደፊቱን ግን የወደፊቱን ስል የአንደኛው የሌላኛውን ስጋትና ፍላጎት አንደኛው የሌላኛውን አስፒሬሽንና ህልም በሚገባ ትኩረት ውስጥ ያስገባ ፖለቲካዊ አደረጃጀት ላይ ነው አይ ቲንክ መወያየት ያለብን የሚመስለኝ። በመጨረሻ ደረጃ መጥቀስ የምፈልገው ነገር ኢንትራናሽናሊስት ዲስኮርስ ዳያሎግም ያስፈልጋል። ዊዚን ዲ ኦሮሞ ናሽናሊስት ዲስኮርስ፣ ዊዚን ዲ ኢትዮጵያን ናሽናሊስት ዲስኮርስ ብዙ አይነት አመለካከቶች ስላሉ ስፖይለሮች ይመጣሉ። በውስጣችን ያለውን ሜስ ኦርጋናይዝ ማድረግ ካልቻልን ሁለት ናሽናሊስት ግሩፖች የሚያደርጉት ውይይት ብዙ ስፖይለሮች ከበውት የሚያዩት ሁለት ግሩፖች ወደ ድርድር ወደ መሃል ሲመጡ ኖ እነዚህ ሴል አውትስ ናቸው ህዝባችንን ሊሸጡ እየፈለጉ ነው የሚል ጠርዘኛ ፖለቲካ ይነሳና ድርድሩን ያፈርሰዋል። በኢትዮጵያ ናሽናሊስቶችም በኢትዮጵያ ናሽናሊስቶችም አስተውያለሁኝ ከቅርብ ጊዜ ወዲህ እንደዚህ አይነት አካሄዶች። ይሄ እንዳይመጣ ትልቁ መጫወት ያለብን ነገር ምንድነው? within the oromo camp nationalist camp within the ethiopian nationalist camp በኤሊቶች መካከል የመናበብ ደረጃ ላይ እንድንደርስ ጥልቅ የሆነ ውይይት ማድረግ ያስፈልጋል። more unified የሆነ ዲስኮርስ እንዲመጣ of course unified የሆነ ዲስኮርስ ማጥፋት አይቻልም። nationalism ሁሉ ጊዜ በባህሪው messy ነው። ሰዎችን ማጠቃላይ በአንድ ዲስኮርስ ማቀፍ አትችልም። totally understand that ግን some sort of organized discourse እንዲመጣ some sort of coherent የሆነ የመደራደሪያ ዲስኮርስ ቢያንስ በወደፊቱ ጉዳይ ላይ እንዲመጣ ኢንትራናሽናሊስት ዲስኮርስ ማድረግ ያስፈልጋል። ስለዚህ በአንድ በኩል ዊዝን ደ ናሽናሊስት ካምፕ ውይይት ይደረጋል፣ በሌላ በኩል ኢንተርናሽናሊስት ዳያሎግ በጣም መልቲ ስቴጅ እና ግራጁዋል በሆነ መንገድ ይደረጋል። በመጨረሻ ደረጃ ታሪካዊ የሆኑት ጉዳዮች ሙሉ ለሙሉ አምኖ ተቀብሎ ልዩነታችንን
የወደፊቱ ሁሉን የሚያካትት ስርዓት እንዲፈጠር ሲሪየስ የሆነ ሌሎች ሀገሮችን ተሞክሮ ከግምት ያስገባ ኔጎሺዬሽን ያስፈልጋል ብዬ አምናለሁ። እጅግ በጣም አመሰግናለሁ ሰሚር። በጣም ሁላችሁም ጥልቀት ያላችሁ ስፋት ያላችሁ ነጥቦችን አንስታችኋል። አይ ቲንክ ይሄ አንድ ሃይላይት የሚያደርጉ ብዙ ነገር ሃይላይት ያደርጋል። አንድ ሃይላይት የሚያደርጉ ነገር ቢኖር ከናሽናሊዝም ጋር በተያያዘ የሚነሱ የፖለቲካዊም ሆኑ ኢንተሌክቹዋል ዲስከሽንስ ምን ያህል ሜሲ እንደሆኑ ነው። ምን ያህል ሜሲ እንደሆኑ እርስ በርሱ የሚጣረስ በት ዘ ሴም ታይም ስለ አንድ ነገር ይያወራ እርስ በርሱ የሚከራከር የማይግባባ አንድ ቦታ ላይ ሲቆም አንድ የሚያስል ነገር ግን ውስጡ ብዙ አይነት ፎልት ላይን ሰርኩሌት የሚያደርጉ ያንን ህብረተሰብ የሚከፋፍሉበት አይነት ዲስኮርስ ነው እና ይህንን ኮምፕሌክሲቲ በተቻለ መጠን ኢንጌጅ ማድረግ ወሳኝ ነው። ኮምፕሌክሲቲ ኢንጌጅ ማድረግ ሁሉ ጊዜ ሁሉ ሰው ማድረግ የሚፈልገው ነገር አይደለም። ለአብዛኛው ሰው ቀለል ያለው ነገር እና ኢዝሊ ሰዎች ሊገባቸው የሚችል ነገር ገብቷቸው የሚተገብሩት ነገር ፕሪፈር ያደርጋሉ ሰዎች። ስለዚህ አይ ቲንክ የዚህ ኮንቨርሴሽን አንዱ ትልቁ አውትከም ብዬ ነው የምወስደው ዳያሎግ የሚለው ነው። ሁለተኛው አንዳንድ ብንነጋገርባቸውም የሆነ አልቲሜት የሚባል እውነት ላይ የማንደርስባቸው ነገሮች አሉ። ብዙ ጊዜ ደግሞ እነዛ ክርክሮች መነሻቸው ራሱ መሰረታዊ የሆነ ችግር ያለበት ነው። ባይነሪ የሆነ እነዛ ነጥቦች ላይ በመከራከር ጊዜ ከመጨረስ ፕራክቲካል የሆኑ ስቴፖችን መውሰድ at the level of institution, at the level of groups, እነዚህን ዲስከሽኖች ማድረግ ወደፊት የምንሄድበት እነዚህ ያነሳናቸውን ኮር የሆኑ ጥያቄዎችን ሊመልሱ የሚችሉ ሀሳቦች ላይ መወያየት ነው የሚል ነው። አይ ሆፕ በተወሰነ ደረጃ አንዳንድ ነገሮችን ክላሪፋይ ለማድረግ ሞክረናል። እንደዛውም ፕሮባብሊ አንዳንድ ነገሮችን ኮምፕሊኬት ያደረግን ይመስለኛል። ግር አይደለም ነገሮች ኮምፕሊኬት ሆኑብን ማለት እንደምናስበው ቀላል አይደሉም። ውስብስብ የሆነ ነገር ነው። ይህንን ውስብስብ የሆነ ነገር ዝም ብለን ቀላል ነው ብለን ሁለት ሶስት አማራጮች ብቻ እንዳሉት አድርገን የምንወስድ ከሆነ ችግር ነው እሱ። ስለዚህ ኮምፕሌክስ መሆኑን ማየታችን ራሱ አይ ቲንክ አንድ ዋጋ ያለው ግንዛቤ ይመስለኛል። እንግዶቼን ሰሚር ከቶሮንቶ፣ ሽመልስ ከኒውዮርክ፣ ሀሰን ከሚኒሶታ እጅግ በጣም አመሰግናለሁ ለሰጣችሁን በጣም ጥልቅና ኢንፎርማቲቭ የሆነ ሪፍሌክሽንስ። እንደዚሁም ተመልካቾቻችን እየተከታተላችሁን ያላችሁ ለረጅም ጊዜ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንዳልኩት በሚቀጥለው ሳምንት ሁለተኛው ከዚህ ከህብረ ብሔራዊ የፌዴራል ስርዓት ከመገንባት አንጻር የሚነሳ የሚባል ትልቁም ችግር ከፓርቲ ጋር በተያያዘ ከፓርቲ አይዲዮሎጂ ጋር ከህገ መንግስቱ ዲዛይን ጋር እዚህ ጋር እንደ መፍትሄ ሊታዩ ይገባል ተብሎ የተነሱ ነገሮችን ዳይሬክትሊ እናነሳለን። ጆይን አርጉን። ለጊዜያችሁ ሁላችሁንም በጣም አመሰግናለሁ። ቴንክ ዩ።